እሺ ርእሱን ማስታወቀንና ርዕሱ አይታይም እንዴ አግዝ ይታያል ይታያል የመዳናችን ዋስትና ይላል የመዳናችን ዋስትና ይሄ በጣም ታላቅ ርዕስ ነው አግዛቸው እና በዚህ የምትመለከቱ እና የምታደምጡን ወዳጆቻችን ወንድምና እህቶቻችን በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ እንደምን ሰነበታችሁ የእግዚአብሔር አምላካችን ስም የተመሰገነ ይሆን እግዚአብሔር አምላካችን ደግሞ እንደዚህ አይነት ጊዜ ስለሰጠን የእርሱ በሆነው ለእኛ በተሰጠን በእርሱ ቃል ላይ በጣም ታላቅ በሆነው የመዳናችን ጉዳይ ላይ የመዳናችን ዋስትና በሚል ርዕስ ዛሬ በዚህ ጉዳይ ላይ እንድንነጋገር እግዚአብሔር አምላካችን ስለሰጠን እድል እግዚአብሔርን በኢየሱስ ክርስቶስ እናመሰግነዋለን ይሄ ታላቅ ነገር ነው መዳን የሚለው ነገር የመጽሐፍ ቅዱስ ዋና ሐሳብ ነው አዳኛችን እግዚአብሔር ነው እና በተከታታይ ሰሞኑን የምንመለከታቸው ርዕሶች ከመዳናችን ጋር የተያያዙ ናቸው የመዳናችን ዋስትና ማን ነው የመዳናችን ዋስትና እኛንን? ወይስ እግዚአብሔር ነው ወይስ ማን ነው ስለ መዳናችን እርግጠኛ ሆነን በክርስትና ህይወት መኖር የምንችለው እንዴት ነው የሚለው ነገር በጣም ዋና ነገር ነው ባለፈው ሳምንት እንደተመለከት ነው በሮሜ ምዕራፍ 8 ቁጥር 34 ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስን የሊቀ ካህናትነቱን በአብቀኝ የመቀመጡና የመማለዱን ነገር ተመልክተናል ካሁን በፊትም ስለ ኢየሱስ ክርስቶስ ጠበቃ ስለመሆኑ መካከለኛ ስለመሆኑ ዋስ ስለመሆኑ የአዲስ ኪዳን ዋስ ስለመሆኑ አማላጅ ስለመሆኑ ተነጋግረናል የመዳናችን ነገር እንዴት እንደተፈጸመ በተቻለ መጠን ለማየት ሞክረናል እና በጎጂ ጎኑ ነው ስንመለከተው የነበረው በዚህ በ20 ዓ ም መጽሐፍ ቅዱስ ስትም ላይ ምን ያህል ይሄንን የእግዚአብሔርን ስራ እንደጎዳ ጎጂ ጎኑን ስንመለከት አብረን ትክክለኛውንና መልካም የሆነውን የእግዚአብሔርን የማዳን ስራ በዛ ውስጥ ለማየት ሞክረናል እና ከዛ ጋር የተያያዘ ነው አሁን ዛሬ የምንነጋገርበት እንግዲህ የመዳናችንን ዋስትና አስመልክቶ ከባለፈው ሳምንት ከኢየሱስ ክርስቶስ የሊቀ ካህናትነት የማማለዳ አገልግሎቱ ጋር አያይዘን በሮሜ መልእክት ምዕራፍ 8 ቁጥር 34 ላይ ባነሳነው ሐሳብ ላይ የበለጠ ግልጽ ለማድረግ የዚህ የሮሜ የሐዋርያው ቅዱስ ጳውሎስ የሮሜ መልእክት ምዕራፍ 8 ከቁጥር 28 ጀምሮ እስከ 39 ያለውን አጭርና ግልጽ በሆነ መንገድ ርዕስ ሰጥቼ ነው አሁን ይህንን የመዳናችን ዋስትና የሚለውን ነገር ዛሬ እንድናይ የፈለግኩት ስለዚህ ይሄ ክፍል የሚናገረው ስለ መዳን ዋስትና ነው እና ርዕሳችን ይሄ ነው ማለት ነው የእግዚአብሔር አምላካችን ስም የተመሰገነ ይሆን እንግዲህ ቀጥላለሁኝ ማብራሪያ ከሰጠው በኋላ በዚህ ጉዳይ ላይ ተመልካቾችም አድማጮችም የሆናችሁ ወገኖች ጥያቄ መጠየቅ ተጨማሪ ሀሳብ መስጠት መሳተፍ ትችላላችሁ ስለዚህ በቅድሚያ በዚህ ርዕስ ላይ የመዳናችን ዋስትና በሚለው ላይ ከሮሜ ምዕራፍ 8 ቁጥር 28 ጀምሮ እስከ 39 ድረስ አነባዋለሁኝ ሁላችሁም በጥሞና አዳምጡኝ በጌታ በኢየሱስ ክርስቶስ ስም አነባለሁ እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል እግዚአብሔር ይመስገን መምህር አግዛቸው አንተ በማንበብ ታግዘኝ ይሆን እሺ ሮሜ ከ 8 እስከ 39 ሮሜ 8 ከ28 እስከ 39 ያልክኝ እስከ መጨረሻ እሺ በእግዚአብሔር ስም አነብዋለው እግዚአብሔርንም ለሚወዱት እንደ አሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗአልና አስቀድሞ የሚወሰናቸውን እነዚህን ደግሞ ጠራቸው የጠራቸውንም እነዚህን ደግሞ አጸደቃቸው ያጸደቃቸውንም እነዚህን ደግሞ አከበራቸው እንግዲህ ስለዚህ ነገር ምን እንላለን እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ ይሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም እግዚአብሔር የመረጣቸውን ማን ይከሳቸዋል የሚያጸርቅ እግዚአብሔር ነው የሚኮንንስ ማን ነው የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ከክርስቶስ ፍቅር ማን ይለየናል መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ስራቁትነት ወይስ ፍርሃት ወይስ ሰይፍ ነውን ስለ አንተ ቀኑን ሁሉ እንገደላለን እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ሞት ቢሆን ህይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ እግዚአብሔር ይመስገን ይሄ ክፍል ማለት ነው ሐዋርያው ቅዱስ ጳውሎስ ስለሚሰብከው ወንጌል ስለ ኢየሱስ ክርስቶስ ወንጌል ስለ እግዚአብሔር ወንጌል በጌታችን በኢየሱስ ክርስቶስ እግዚአብሔር ኀጢአተኛውን ሰው እንዴት እንዳዳ ነው ከምዕራፍ አንድ ጀምሮ ከሮሚ ምዕራፍ አንድ ጀምሮ እስከ ምዕራፍ ስምንት ድረስ ከተናገረ በኋላ ኃጢአተኛውን ሰው ለማዳን እግዚአብሔር ያደረገውን የጸጋውን ስፋት የምህረቱን ብዛት የእግዚአብሔርን ጥበብና የእግዚአብሔርን ኃይል ተመልክቶ እጅግ በመደነቅ የሚናገረው ነገር ነው እንደው መጨረሻ ላይ በጣም ተደስቶ ማለት ነው በጣም ገርሞት የሚዘምረው መዝሙር ነው ተደንቆ ማለት ነው ምን ማለት ይቻላል በመዳኑ ምክንያት ሰዎች ሁሉ በኢየሱስ ክርስቶስ ቤዛነት በእግዚአብሔር ቸርነት እግዚአብሔር ስላዳ ናቸው ገርሞትና ተደንቆ የሚዘምረው የድህነታችን የዋስትና መዝሙር ነው ስለዚህ የሮሜ ምዕራፍ ስምንት ከቁጥር ሀያ ስምንት እስከ ዘጠኝ ድረስ ያለው የድህነታችን ዋስትና ነው እና እግዚአብሔር የአዳምን ዘር የዘመናት እንቆቅልሽ ለመፍታት በራሱ በእግዚአብሔር ፈቃድ በልጁ በኢየሱስ ክርስቶስ ሞትና ትንሣኤ እግዚአብሔር ባደረገው ሥራ የፈጸመውን ማዳንና ላዳናቸው ልጆቹ ደግሞ እርሱ ራሱ እግዚአብሔር የድህነታቸው ዋስትና መሆኑን የሚያረጋግጥልን ምንባብ ነው እግዚአብሔር ይመስገን እንግዲህ ይህ የድህነታችን ዋስትና አስመልክቶ አሁን በተነበበው ክፍል ውስጥ በሶስት ክፍል ከፍለን ለማየት እንሞክራለን አንደኛ የሰው ልጆች የአዳምን ዘር ማለት ነው ኃጢአተኛውን ሰው ለማዳን የማዳኑን ስራ የሰራውና የፈጸመው ራሱ እግዚአብሔር መሆኑንና ይህንንም ያደረገው በራሱ ፈቃድ እንደሆነ እንመለከታለን ምንም አይነት ሰውን ለማዳን ሰው ያደረገው አስተዋጽኦ ምንም ነገር እንደሌለ ነው የምንመለከተው ይህንን ከቁጥር 28 ጀምሮ እስከ 33 ድረስ እንመለከታለን ሁለተኛ የምንመለከተው ኢየሱስ ክርስቶስ የሰው ልጆችን ጥያቄ ለመፍታት የእግዚአብሔር በሆነው ነገር ሁሉ ላይ ታላቅ ሊቀ ካህናት በመሆን በአምላክነቱና በሰውነቱ በሞትና በትንሣኤው አምነው ለዳኑ ሰዎች ኢየሱስ ክርስቶስ የድህነታቸው ዋስትና መሆኑን የሚያረጋግጥልን ንባብ ነው ቁጥር 34 ሶስተኛ በዚህ ውስጥ የምንመለከተው የእግዚአብሔር ፍቅር በጣም የሚገርም ነው እግዚአብሔር ሰውን ስለወደደ የእግዚአብሔር ፍቅር የድህነታችን ዋስትና መሆኑን ያረጋግጥልናል ይሄንን ከቁጥር 35 እስከ 37 ድረስ እንመለከታለን አራተኛ የምንመለከተው ከቁጥር 38 እስከ 39 ድረስ ማጠቃለያ ነው ዋናው ቦዲው እነዚህ ሶስት ነገሮችን ለማየት እንሞከራለን የእግዚአብሔር አምላካችን ስም የተመሰገነ ይሁን የሚደንቅ ነው እግዚአብሔር አምላካችን ድንቅ አምላክ ነው እኛ በኃጢአታችን ምክንያት ከእግዚአብሔር የተለየን ከክብራችን የወደቅን በኃጢአታችን ምክንያት ከተያዝንበት የኃጢአት ቀንበር ከተያዝንበት የጨለመ ኃይል ራሳችንን ማዳን ያልቻልን በኃጢአታችን ምክንያት የእግዚአብሔር ጠላቶች የሆነን የኃጢአት ባሪያ ይሆነን በየትኛውም መልካም ሥራችን እግዚአብሔርን ደስ ማሰኘት የማንችል በበደላችንና በኃጢአታችን ምክንያት የሚገባን ፍርድ እንደሆነ የሮሚ መጽሐፍ ግልጽ አድርጎ ይነግረናል መጽሐፍ ቅዱስ በአጠቃላይ ይነግረናል ስለዚህ እግዚአብሔር ይሄንን የወደቀውን ሰው ለማዳን በራሱ ተነሳሽነት በራሱ ፈቃድ እንዲሁ የሰውን ልጆች የአዳምን ዘር የማዳኑን ስራ የፈጸመው በራሱ በእግዚአብሔር ፈቃድ መሆኑን እንመለከታለን ይሄ መጀመሪያው ነው ይሄንን በሮሜ ምዕራፍ ስምንት ከቁጥር 28 እስከ 30 ድረስ ባለው እንመለከታለን አሁን መምህር አግዛቸው እንዳነበበልን እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ልጁ ኢየሱስ ክርስቶስ የእግዚአብሔር ልጅ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ነው የወሰነው እግዚአብሔርነው የወሰነው አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው ጠሪው ማን ነው እግዚአብሔር ነው የጠራቸውንም እነዚህን ደግሞ ምናረጋቸው አጸደቃቸው ጽድቅን የሚሰጥ ማን ነው እግዚአብሔር ነው ያጸደቃቸውንም ደግሞ እነዚህን አከበራቸው ይላል የሚጠራ የሚያጸድቅ የሚያከብር የወደቀውን ሰው ማለት ነው ራሱ እግዚአብሔር እንደሆነ እንመለከታለን ራሱ እግዚአብሔር ነው ሰው ራሱን ማጽደቅ አይችልም ሰው ራሱን ለእግዚአብሔር ወደ እግዚአብሔር መጥራት አይችልም ሰው ራሱን በራሱ ክብርን ማምጣት አይችልም ከክብሩ የወደቀ ነው ይህንን ያደረገው ማን ነው እግዚአብሔር ነው ይህን በማን አደረገ በልጁ በኢየሱስ ክርስቶስ ይህን ያደረገው በራሱ ፈቃድ ነው እንደወደደ ነው ስለዚህ ማዳን የእግዚአብሔር ነው ይህን ያደረገው ደግሞ በማን እንደሆነ ሲናገር ቁጥር 32 ላይ ለገዛ ልጁ ሳይራራ በመስቀል ላይ ስለ ኃጢአተኞች ምትክ ሆኖ እንዲሞት ልጁን ለኃጢአተኞች የሰጠ ራሱ እግዚአብሔር ነው ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን እንዲያው እንዴት አይሰጠንም የሰጠው ልጁን የሰጠው ለዓለም የሰጠው ለኃጢአተኞች የሰጠው ቤዛ እንዲሆን መስዋዕት እንዲሆን ወደዚያ ዓለም እንዲገባ ያደረገው ራሱ እግዚአብሔር ነው እኛን የጠራን ያጸደቀን ያከበረን ብቻ ሳይሆን ይሄን ክብር እንድናገኝ እግዚአብሔር ልጁን ሰጠን እግዚአብሔር የተመሰገነ ይሁን ስለዚህ ልጁን ለኃጢአተኞች የሰጠ ራሱ እግዚአብሔር ነው ለገዛ ልጁ ሳይራራ ልጁን ለእኛ አሳልፎ የሰጠን እግዚአብሔር ከልጁ ጋር ደግሞ ሁሉን ነገር የሚሰጠን ራሱ እግዚአብሔር ነው ልጁን ስለሰጠን ሁሉን ነገር የማይሰጥበት ምንም ምክንያት የለውም ማለት ነው ቁጥር 32 ላይ ይህንን ነው የምናየው የእግዚአብሔርን ሥራ ነው የምናየው ልጁን የሰጠን እርሱ ነው ከልጁ ጋር ደግሞ ሁሉን ነገር የሰጠን ራሱ እግዚአብሔር ነው ምክንያቱም ከልጁ ውጭ የሚሰጠን ሁሉ ከልጁ ያነሰ የተፈጠረ ነገር ነው እግዚአብሔር አንድ ልጁን ለእኛ ከሰጠን ከልጁ ጋር እርሱ ፈጣሪ ነው ልጁ እግዚአብሔር ፈጣሪ ነው ራሱን እግዚአብሔር ስለሰጠን ልጁን ስለሰጠን ከልጁ ጋር የማይሰጠን የሚከለክለን ምንም ነገር የለም ማለት ነው ምክንያቱም ትልቁን ስጦታ ልጁን ትልቁን ስጦታ ራሱን ለእኛ ሰጥቶናል ስለዚህ ትንሹን ነገር አይከለክለንም ማለት ነው ተመልከቱ ልጁን ስለሰጠን ከልጁ ጋር ህይወትን ሰጠን መንግስተ ሰማያትን ሰጠን ምህረትን ሰጠን ቸርነቱን ሰጠን ጽድቁን ሰጠን ጸጋውን ሰጠን መንፈስ ቅዱስን ሰጠን በልጁ በኢየሱስ ክርስቶስ እግዚአብሔር ለእኛ ለሰዎች የሚያስፈልገንን ሁሉ እንደ ባለ ጠግነቱ ሰጠን ያልሰጠን መልካም ስጦታ የለም ስለዚህ መልካም የሆነውን ስጦታውን በሙሉ ከልጁ ጋር አብሮ ሰጠን ማለት ነው ልጁ ሲሰጠን በልጁ ውስጥ ከልጁ ጋር ያለውን የእግዚአብሔር የሆነውን ነገር ሁሉ ስጦታውን ሁሉ ሰጠን ማለት ነው የእግዚአብሔር አምላካችን ስም የተመሰገነ ይሁን ስለዚህ የመረጠን ያጸደቀን ልጁን ለሞት አሳልፎ የሰጠን ከልጁም ጋር ደግሞ የእግዚአብሔር የሆነውን ነገር ሁሉ ለእኛ ለሰዎች የሰጠን ራሱ እግዚአብሔር ነው ማለት ነው ይህን እያለ ጳውሎስ በጣም ገርሞት ነው የሚናገረው ስለዚህ እንግዲህ ስለዚህ ነገር ምን እንላለን ይላል ጳውሎስ ቁጥር 31 ላይ ምን የተደረገልን ነገር እኮ ከአይምሮ በላይ ነው ከምንጠብቀው በላይ ነው ነው የሚለው እግዚአብሔር በልጁ በኢየሱስ ክርስቶስ ያደረገውን ነገር ከምዕራፍ አንድ ጀምሮ እስከ ምዕራፍ ስምንት ድረስ ተመልክቶ ስለዚህ ተደንቆ እግዚአብሔርን ያደንቃል እግዚአብሔርን ያመልካል እግዚአብሔርን ያመሰግናል ለእግዚአብሔር ይዘምራል ይሄ የድል መዝሙር ነው ይሄ ክፍል የድህነታችን ዋስትና የተረጋገጠበት ነው የመዳናችን ነገር ማለት ነው መዳናችን በሰው ስራ በመላእክት ወይም በፍጡር ወይም በእኛ በራሳችን የተፈጸመ አይደለም በፍጹም ውስጥ አሁን እንደምትመለከቱት ይህን እንደገና እናያለን ምን ይላል እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ይላል ይሄንን ማለት ነው የመረጠን የጠራን ያጸደቀን ልጁን ለሞት አሳልፎ የሰጠን ከልጁ ጋርም ሁሉን ነገር ሊሰጠን ፈቃዱ የሆነ እግዚአብሔር እሱ ራሱ እግዚአብሔር የሰማይና የምድር ጌታ ሰማያትን የፈጠረ ምድርን የመሰረተ ሁሉ በእርሱ የሆነ እግዚአብሔር በጣም የሚገርም ነው ይሄ እግዚአብሔር ከእኛ ጋር መሆኑ የድህነታችን ዋስትና ነው እግዚአብሔር አምላካችን የተመሰገነ ይሁን ይሄን ያደረገ እግዚአብሔር ስጦታውን ሰጥቶ ልጁን ሰጥቶ ጽድቁን ሰጥቶ የእሱ የሆነውን ነገር ሁሉ ሰጥቶ እሱ እግዚአብሔር ከእኛ ተለይቶ አልተቀመጠም የሁሉ ጌታ የሁሉ ፈጣሪ የሁሉ አዳኝ የሆነ የእኛ አምላክ እግዚአብሔር ከእኛ ጋር ሆነ ይላል እግዚአብሔር የተመሰገነ ይሁን በጣም የሚገርም ነው በጣም ይገርማል ያዳነን ጌታ እግዚአብሔር ከእኛ ጋር አለ ማለት ነው ይሄንኑ ቁጥር 31 ላይ የሚናገረውን እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ይልና ቁጥር 33 ላይ እንደገና እግዚአብሔር የመረጣቸውን ማን ይከሳቸዋል ይላል እግዚአብሔር ይመስገን ወገኖቼ እግዚአብሔር ከእኛ ጋር ከሆነ ማለት ትልቁ የሰው ልጅ ትልቁ ሀብት ትልቁ ባለጠግነት ትልቁ ስጦታ ትልቁ ደስታው ምንድን ነው ተብሎ ቢባል እግዚአብሔር ነው ሰው ከእግዚአብሔር ጋር መሆኑ ነው መንግሥተ ሰማያትን መንግሥተ ሰማይ ያደረገው እግዚአብሔር በዛ ቦታ ተገኝቶ የመረጣቸውና ያዳናቸው ሰዎች ከእግዚአብሔር ጋር መሆናቸው ነው እግዚአብሔር ደስታችን ነው እግዚአብሔር የነፍሳችን ደስታ ነው ትልቁ ጒድለት ትልቁ ጥፋት ትልቁ ሞት ምንድ ተብሎ ቢባል ከእግዚአብሔር መለየት ነው ከእግዚአብሔር የተለየች ነፍስ የሞተች ናት ተስፋ የሌላት ናት ሲኦል ምንድ ነው ተብሎ ቢባል እግዚአብሔር የሌለበት ነው ትልቁ በረከት እግዚአብሔር ከእኛ ጋር መሆኑ ነው የነፍሳችን ደስታ የነፍሳችን ሰላም እግዚአብሔር ከእኛ ጋር መሆኑ ነው ነፍሳችን እግዚአብሔርን አጥብቃ ትፈልገዋለች ለነፍሳችን ለሰው ልጅ የትኛውም የተፈጠረ ነገር ሰላምንና ደስታን ሊሰጠው አይችልም ፍጥረት የሚበላ ቢሆን የሚጠጣ ቢሆን የሚለበስ ቢሆን ሰው የፈጠረው መኪና ፎቅ ምን እንበለው ሰው ለነፍሴ ደስታ አገኝባት ብሎ በዚህ ዓለም ያለውን ነገር ሁሉ ቢኖረው እግዚአብሔር ግን የለው ኪሳራ ነው ሰላም የለውም ደስታ የለውም ስለዚህ ክርስትና ማለት ጳውሎስ አሁን እየተናገረ ያለው እግዚአብሔር ከእኛ ጋር ከሆነ ሲል ገና ወደፊት ይሆናል አደለም ክርስትና እግዚአብሔር ከእኛ ጋር በመሆን ይጀምራል እግዚአብሔር ከእኛ ጋር በውስጣችን አብሮ ከመሆን ይጀምራል ክርስቶስ እግዚአብሔር ነው ኢየሱስ የእግዚአብሔር ልጅ እግዚአብሔር ነው ኢየሱስ ክርስቶስ በእኛ ውስጥ ካደረ እግዚአብሔር ከእኛ ጋር አለ አብሮናለ ማለት ነው ይሄ ነው ክርስትና እግዚአብሔር በውስጣችን ከሌለ ክርስቲያኖች አይደለንም የእግዚአብሔር መንፈስ የኢየሱስ ክርስቶስ መንፈስ በእኛ ውስጥ ቢኖር እኛ የእግዚአብሔር ወገንን ሮሜ ምዕራፍ 8 ከቁጥር 9 እስከ 11 ድረስ ይሄንን ነው የሚናገረው ከሞት የተነሳው የእግዚአብሔር ልጅ ኢየሱስ ስለ በደልና ስለ ኃጢአታችን በመስቀል ላይ ሞቶ የተነሳው በአብቀኝ የተቀመጠው በሰማይና በምድር ስልጣን ያለው ጌታ እርሱ በምናምነው በእኛ ውስጥ ሊኖር ሁልጊዜ በሩን ያንኳኳል የልባችንም በር ያንኳኳል ከፍተን ብናስገባው እርሱ ሁልጊዜ ከእኛ ጋር ይኖራል ክርስትና ማለት ክርስቶስ በእኛ ውስጥ በመሆን ይጀምራል የአብያተ ክርስቲያናት ሁሉ ደስታ የአብያተ ክርስቲያናት ሁሉ ስራ ይሄ ነው ኢየሱስ በእኛ ውስጥ ከሌለ እኛ የእግዚአብሔር ወገን አይደለንም የዳቢሎስ ወገን ነን ስለዚህ ኢየሱስ ወደዚህ ምድር ሲመጣ አማኑኤል ተባለ እግዚአብሔር ከእኛ ጋር ሆነ እውነተኛው አማኑኤል ከእኛ ጋር የሚሆነው በውስጣችን ሲኖር ነው እኛ የእግዚአብሔር ቤተ መቅደስ ስንሆን ነው ክርስቶስ ደሙን ያፈሰሰው ስለ ኃጢአታችን የሞተው የኃጢአት ዕዳችንን ለመክፈል ብቻ ሳይሆን እኛን በደሙ ቤዛነት ገዝቶን በውስጣችን ማደሪያ ሊያደርገን ነው መቅደሱ ሊያደረገን ነው አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 20 ድረስ ይሄንኑ ነው የሚናገረው የእግዚአብሔር መንፈስ በእናንተ ውስጥ እንደሚኖርባችሁ አታውቁምን በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል ስለዚህ እግዚአብሔር ከእኛ ጋር መሆኑ እጅግ ታላቅ ነገር ነው የክርስቲያኖች ደስታ ነው የክርስትናችንም ዋስትና ነው የመዳናችን ዳዊት በመዝሙር 27 ቁጥር አንድ ላይ እግዚአብሔር ብርሃኔና መድሃኒቴ ነው የሚያስፈራኝ ማን ነው እግዚአብሔር ይመስገን እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ማን ያስፈራናል ለገዛ ልጁ ሳይራራ በመስቀል ላይ እንዲሞት ስለኛ ኃጢአት አሳልፎ ከሰጠው የሚቃወመን ለምን ብሎ እግዚአብሔርን የሚጠይቅ ማን አለ ማንም የለም ጽድቃችን እግዚአብሔር በእግዚአብሔር የተፈጸመ ነው በመዝሙር አባስድስት ከቁጥር አንድ እስከ ሶስት ድረስና ቁጥር አስራአንድ ላይ አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው አለ ዳዊት ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም ለምን እግዚአብሔር ከኛ ጋር አለ እግዚአብሔር ይመስገን የሰማይና የምድር ጌታ እግዚአብሔር በዙፋኑ ላይ ያለ በሰማይ ብቻ አይደለም ያለው እግዚአብሔር ከኛ ከክርስቲያኖች ክርስቶስን ከምናምን ሰዎች ጋር አብሮ በውስጣችን አለ እግዚአብሔር ይመስገን ይሄ ዋና ነገር ነው እግዚአብሔር ከኛ ጋር መሆኑ የድህነታችን ዋስትና ነው ስለዚህ የመዳናችን ዋስትና ራሱ እግዚአብሔር ነው ማለት ነው እግዚአብሔር ይመስገን ሁለተኛ እዚህ ውስጥ የምንመለከተው እግዚአብሔር ከእኛ ጋር ከሆነ ከተመረጥን ከጸደቅን ልጁን አሳልፎ ለእኛ ከሰጠን እግዚአብሔር ከኛ ጋር ከሆነ እግዚአብሔር የመረጣቸውን ማን ይከሳቸዋል ይላል ይሄም ዋስትናችን ነው ይሄ ማለት ከሳሽ አይኖርም ማለት አይደለም ከሳሽ አለ ከሳሾች አሉ ሰይጣን ዛሬም ይከሰናል ሰዎች ይከሱናል ሰይጣን በሰዎች አድሮ ዓለም ትከሰናለች አ ይከሱናል ክስ አለ ነገር ግን ስለ እኛ ጠበቃ ሆኖ የሚከራከርልን ኢየሱስ ክርስቶስ በአብቀኛለ እግዚአብሔር የተመሰገነ ይሁን ይሄ ዋና የክርስቲያኖች ዋስጥና ነው የኢየሱስ ክርስቶስ ጥብቅና ኢየሱስ ክርስቶስ እኛ ኀጢአትና በደል በመስቀል ላይ ሞቶ ከዛ በኋላ የኃጢአት ከፍያ ከፍያለሁ ከዚህ በኋላ የራሳችሁ ጉዳይ አላለንም እግዚአብሔር ከእኛ ጋር አለ ከሳሾች አሉ ተቃዋሚዎች አሉ ገና ወደ ገሃነ መሳት ያልገባ ሰይጣን አለ በምድር ላይ እንከሰሳለን በእግዚአብሔር ፊት ነገር ግን በእግዚአብሔር ቀኝ የተቀመጠ ሊቀ ካህናት የሆነ ኢየሱስ ክርስቶስ አለ በብዙ መንገድ ነው የምንከሰሰው በኃጢአት እንከሰሳለን ሰይጣን ኢዮብን እንደከሰሰው እያሱን እንደከሰሰው በትንቢተ ዘካርያስ ምራፍ ሶስት ቁጥር አንድ እስከ ሶስት ድረስ እዮብ እንደተከሰሰ ዛሬም ሰዎች ይከሱናል ነገር ግን የዳ ደብዳቢያችንን የቀደደ የእግዚአብሔር ልጅ ኢየሱስ ክርስቶስ የኀጢአት ዕዳቸውን ከፍያለሁ አሁንም እኔ በአብቀኝ ተቀምጬ ጠበቃቸው ነኝ ስለዚህ በዚህ በምትከሱበት ነገር ሊጠየቁ አይችሉም ብሎ ፋይሉ እንዲዘጋ የሚያደርግ ጌታ በእግዚአብሔር ቀኛለን ጠበቃ ጠበቃ ብቻ አይደለም ኢየሱስ ክርስቶስ በአብቀኝ ያለ የሚማልድልን አማላጃችንም ነው አማላጅ ብቻ አይደለም ፈራጅ ዳኛም ነው ኢየሱስ ክርስቶስ ዳኛም ነው በሮሜ ምዕራፍ 8 ቁጥ 34 ላይ ይህንን ነው የምንመለከተው ሁለተኛ አሁን የመጀመሪያው እግዚአብሔር ምናችን ነው ብለናል የሰው ልጆችን የአዳምን ዘር የማዳኑ ሥራ የተፈጸመው በእግዚአብሔር ፈቃድ ስለሆነ የድኅነታችን ዋስትና በእግዚአብሔር የተረጋገጠ ነው ማለት ነው ዋስትናችን እግዚአብሔር ነው ሁለተኛ ሁለተኛ የመዳናችን ዋስትና የሮሜ ምዕራፍ 8 ቁጥር 34 ያለው ንባብ ነው እንዲህ ይላል የሚኮንንስ ማን ነው ይላል የሚኮንንስ ማን ነው የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል የእግዚአብሔር አምላካችን ስም የተመሰገነ ይሁን እዚህ ላይ የምንመለከተው ኢየሱስ ክርስቶስ የሰው ልጆችን ጥያቄ ለመፍታት የእግዚአብሔር በሆነው ነገር ሁሉ ላይ ታላቅ ሊቀ ካህናት በመሆን በአምላክነቱና በሰውነቱ በሞትና በትንሣኤው አምነው ለዳኑ ሰዎች የድህነታቸው ዋስትና መሆኑን የሚያረጋግጥልን ምንባብ ነው እግዚአብሔር የተመሰገነ የድህነታችን ዋስትና ነው ኢየሱስ ክርስቶስ ስለ ኃጢአታችን ሞቶ ተነስቶ በአባዱቅ የተቀምጦ በሊቀ ካህናትነት ስለኛ በዛ መታየቱ በዛ ስለኛ መማለዱ በሰራው ስራ የድህነታችን ዋስትና ነው በጠበቃነቱ ዋስትናችን በዚህ ውስጥ ሁለት ነገሮችን እንመለከታለን አንደኛ ኢየሱስ ክርስቶስ የአዳምን ዘር የዘመናት ጥያቄ የመለሰ አምላካዊ መልስ መሆኑን እናያለን የሰው ልጆችን የዘመናት ጥያቄ የጽድቅ ጥያቄ እንዴት ወደ እግዚአብሔር እቀርባለሁ እንዴት ከእግዚአብሔር ጋር እታረቃለሁ እንዴት የእግዚአብሔርን ፊት ያለው እንዴት ከእግዚአብሔር ቁጣ እድናለው እንዴት ልጅነትን አገኛለሁ የሚል የዘመናት ጥያቄ በሰው ውስጥ አለ ማንም ሊመልሰው ያልቻለ አዳም ያልመለሰው አብርሃም ያልመለሰው ዳዊት ያልመለሰው ነቢያት ያልመለሱት ሙሴ ያልመለሰው መለሰው ጥያቄ የመዳን ጥያቄ መልስ ያገኘው በጌታችንና በአምላካችን በኢየሱስ ክርስቶስ ነው የእግዚአብሔር የአምላካችን ስም የተመሰገነ ይሆን ለዚህ ነው ምንድነው የሚለው የሞተው ይላል ስለ ኃጢአታችን የሞተው ከሞት ተለይቶ የተነሳው በእግዚአብሔር ቀኝ ያለው ሕያ ሆኖ ለዘላለም የሚኖረው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይለ የእግዚአብሔር አምላካችን ስሜ የተመሰገነ እነዚህን ነገሮች ባለፈው ሳምንት አይተናቸዋል እየተቆራረጠም ቢሆን ሰዎች ጣልቃ እየገቡ ቢቆራረጥም ሀሳቡን ለመያዝ ሞክረናል በዚህ ውስጥ የምንመለከተው ጌታ ኢየሱስ ስለ ኃጢአተኞች ምትክ ሰብስቲቱሽነሪ አቶንመንት ሆኖ የሚያምኑበትን ሁሉ የሚያድን መሆኑን ነው የምንመለከተው የሰዎች የኃጢአት ዕዳ የተከፈለ መሆኑን ፔይድ የሚል ማለት ነው ተከፍሏል የኃጢአት ዳቸው ተከፍሏል ተብሎ የታተመበት የቤዛነት ማህተም ማለት ነው ኢየሱስ ላለፈው ኃጢአታችንም ለአሁኑም ኃጢአት ወደፊትም ለምንሰራቸው ኃጢአቶች ሁሉ የጌታ የኢየሱስ ክርስቶስ ሞት የጌታ የኢየሱስ ክርስቶስ ደም የጌታ የኢየሱስ ክርስቶስ ቤዛነት የኃጢአትን ስሬት የሚያስገኝ ዋስትናችን ነው ማለት ነው ይሄ የሚሆነው የሚያምኑበትን ሁሉ ነው የሚያምኑበትን ያላመኑ ሰዎች ከዚህ ውጭ ናቸው ስጦታው ተሰጥቷል እግዚአብሔር ልጁን ሰጥቷል ይሄ የተሰጠው ስጦታ የእግዚአብሔር ስጦታ ነው እንዲሁ ነው የሰጠው መልካም ስለሆንን አደለም የሰጠን ኃጢአተኞች ሆኖን እና የሰጠን ይሄ ስጦታ የእግዚአብሔር ስጦታ ነው የእግዚአብሔርም ፈቃድ ነው ይሄንን ስጦታ እምቢ ያለ አያገኝም የኃጢአት ስርየትን አያገኝም ከመድሃኒቱ ጋር አልተገናኘም ማለት ነው ስለዚህ ሰዎች ማለት ነው ኃጢአተኛ ሰዎች እንዴት ድናለሁ የሚለው ጥያቄ የተመለሰው በኢየሱስ ክርስቶስ ነው እመን ትድናለህ በእኔ የሚያምን የዘላለም ህይወት አለው አለ ጌታ በእርሱ የሚያምን የዘላለም ህይወት አለው ከሞት ወደ ህይወት ተሻገረ እንጂ ዳግመኛ ወደ ፍርድ አይመጣም በክርስቶስ ላሉት አሁን ኩነኔ የለባቸውም ፍርድ የለባቸው ይሄ ማዳን የእግዚአብሔር ማዳን ነው የሰው ማዳን አይደለም ይሄ ማዳን አምላክ ሰው ሆኖ የፈጸመው የእግዚአብሔር ማዳን ነው ስለዚህ አሁን ኢየሱስ ክርስቶስ የኃጢአት ዕዳችንን ከፍሎ ማዳን ብቻ አይደለም በእግዚአብሔር ቤትም ያለ ኃጢአት እንድንኖር የምንጠይቀውን ጥያቄ የሚመልስልን መልስ ነው በቤቱ ስንኖር መታመኛችን ነው ማለት ነው ይሄንን ባለፈውም ለማየት ሞክረናል ስለዚህ ጳውሎስ የሚናገረው እዚህ ላይ ምንድን ነው በክርስቶስ ሞትና ትንሣኤ በማመን ያገኛችሁት ድህነት አስተማማኝ ነውና ጥርጥር እንዳይገባችሁ ስለ እናንተ ኃጢአት ሞቶ የተነሳውና በአብቀኝ የተቀመጠው ጌታ ኢየሱስ ክርስቶስ ሕያው አምላክ ነው ለሚያምኑበት ሰዎች ሁሉ የድህነታቸው መልህቅ ነው ስለዚህ አትስጉ የሚል ነው ማለት ነው እግዚአብሔር የተመሰገነ ስለዚህ እንዴት አድርጌ ወደ እግዚአብሔር እቀርባለሁ እንዴትስ ከእግዚአብሔር ጋር ሰላም አገኛለሁ እንዴትስ አድርጌ በእግዚአብሔር ቤት እኖራለሁ የሚለው ጥያቄ የተመለሰው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ ነው እግዚአብሔር ይመስገን ይሄንን ምን ይላል አሁን የሚኮንነው የሚማልደው መስዋዕት የሆነው በአብቀኝ የተቀመጠው ኢየሱስ ክርስቶስ ነው ይላል እዚህ ቁጥር 34 ላይ ስለዚህ አሁን በሰው ልጆች የማዳን ስራ ውስጥ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ በመሆኑ በኢየሱስ ክርስቶስ ባህሪ ላይ የተመሰረተ ነው ማለት ነው ድህነታችን በኢየሱስ ክርስቶስ ስራ ላይ የተመሰረተ ነው ማለት ነው ድህነታችን በደንብ አስተውሉ በእግዚአብሔር ባህሪ ላይ የተመሰረተ ነው በኢየሱስ ክርስቶስ ባህሪ ላይ በኢየሱስ ክርስቶስ ታማኝነት ላይ የማይለወጥ መሆኑ ማለት ነው እርሱ ላይ የተመሰረተ ነው ስለዚህ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ በመሆኑ ክርስቶስ የድህነታችን ዋስትና መሆኑን እንመለከታለን ማለት ነው ምን ማለት ነው ምንም ይላለ የሞተው ይላል የተነሳው በአብቀኝ የተቀመጠው ስለ የሚማልደው እግዚአብሔር ይመስገን ጠበቃ የሆነው ዋስ የሆነው ተመልሶ የሚመጣው በሕያዋንና በሙታን ላይ የሚፈርደው ፈራጁ ጠበቃው ዋሱ ሊቀ ካህናቱ አማላጁ ራሱ ኢየሱስ ስቶ ተመልከቱ ስለዚህ አሁን እዚህ ውስጥ የምንመለከታቸው ብዙ ጊዜ የማይገቡን ነገሮች አሉ ከብዙ ሰዎች ጋር ስንነጋገር ይሄ የምንነጋገርበት ክፍል ታላቅ ክፍል ነው ይሄ የምንነጋገርበት ክፍል ወገኖቼ ለሚድኑ ሰዎች አይደለም ለዳኑ ሰዎች ነውይ ክፍል። ሮሜ ምዕራፍ 8 ከቁጥር 31 ጀምሮ እስከ 39 ወይም ደግሞ ከሮሜ ምዕራፍ 8 ከቁጥር 28 ጀምሮ እስከ 39 ድረስ ያለው የሚናገረው ቃል በኢየሱስ ክርስቶስ ላመኑ ሰዎች አምነው ልጅነትን ለተቀበሉ ሰዎች ምን ማለት ነው ለዳኑ ሰዎች ምን ማለት ነው ለጸደቁ ሰዎች ምን ማለት ነው የመንፈስ ቅዱስ ማደሪያ ለሆኑ ሰዎች ምን ማለት ነው ከፍርድ ለዳኑ ሰዎች እግዚአብሔር በእነሱ ውስጥ ለሚኖርባቸው ሰዎች ምን ማለት ነው ለክርስቲያኖች ማለት ነው ለክርስቲያኖች የተነገረ የድህነታችን ዋስትና ነው ይሄ ማለት የመዳናችን ዋስትና በእኛ ላይ የተመሠረተ አይደለም ወይም በመላእክት ላይ የቆመ አይደለም ወይም ሁልጊዜ እንደምንለው ያማልዱናል ብለን በምንላቸው ፍጡሮች ላይ የተመሰረተ አይደለም የድህነታችን ዋስትና በእግዚአብሔር ላይ የተመሰረተ ነው በልጁ በኢየሱስ ክርስቶስ ቤዛነት ላይ የተመሰረተ ነው በሞትና በትንሣኤው ላይ የተመሰረተ ነው ማለት ነው እግዚአብሔር የተመሰገነ ይሁን እኔና እናንተ በዚህ ውስጥ ያዋጣ ነው ምንም ነገር የለም ኮንትሪቢዩት ያደረግ ነው ምንም ነገር የለም። ምንም ምንም ያደረግ ነው ነገር የለም። እስካሁን በምንነጋገረው ውስጥ ከኃጢአተኝነታችን በቀር ከክፋታችን በቀር የእግዚአብሔር ሁነን በእግዚአብሔር ላይ ከማመፃችን በቀር ከእኛ ዘንድ ምንም መልካም ነገር የለም የሚገባንም ሞት ነው ፍርድ ነው የሚገባን ይሄ የእግዚአብሔር ምህረት ነው ይሄ በእግዚአብሔር ፈቃድ በኢየሱስ ክርስቶስ ሞትና ትንሣኤ የተገኘ ነው ስለዚህ ሶስት ነገሮችን በዚህ የክርስቶስን ክርስቶስ የድህነታችን ዋስትና መሆኑን አስመልክቶ ሶስት ነገሮችን እንመለከታለን አንደኛ የምንመለከተው በዚህ ውስጥ ማለት ነው ምን ይላል ቁጥር 34 ላይ የሚኮንንስ ማን ነው የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኛለሁ ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል ለምን ክርስቶስ ኢየሱስ ነው አለው እዚህ ውስጥ ባለቤቱ ክርስቶስ ኢየሱስ ነው ክርስቶስ ማን ነው በዚህ ላይ መቼም ክርስቶስ ማን ነው ተብሎ ቢባል ብዙ ሰው አይመልስም አገልግሎቱ ምንድን ነው ተብሎ ቢባል ግራ ይገባናል እና እዚህ ውስጥ የምንመለከተው አንደኛ ክርስቶስ የሚለውን የቃሉን ትርጉም እንመለከታለን በመጀመሪያ ክርስቶስ ማለት እንግዲህ ይሄ ክርስቶስ በእስራኤላውያን ዘንድ ነው የሚታወቀው ምን ማለት ነው እስራኤል ከግብፅ የፈርዖን አገዛዝ ነፃ ከወጣችና በእግዚአብሔር ዘንድ ህዝቤ ከተባለች በኋላ ይሄ የእግዚአብሔር ህዝብ በእግዚአብሔር ቤት ከእግዚአብሔር ጋር ግንኙነቱ እንዲቀጥል ለማድረግ እግዚአብሔር ህግን ሰጥቷል ይሄ እንግዲህ ለእስራኤል የተሰጠ ነው በህጉም መሰረት ከህዝቡ መካከል በእግዚአብሔር የተመረጡ ሰዎች አማካይነት በእግዚአብሔርና በህዝቡ በእስራኤል መካከል መካከለኛ ሆኖ የሚያገለግሉ በእግዚአብሔርና በህዝቡ መካከል ሆነው ማለት ነው የሚያገለግሉ መካከለኞች ሶስት አገልግሎቶች አሉ ሶስት የመካከለኛ አገልግሎቶች አሉ በብሉይ ኪዳን እነዚህ ሶስት አገልግሎቶች አንደኛ ሊቀ ካህን ነው ወይም ክህነት ነው የክህነት አገልግሎት ነው ሁለተኛ የንጉስነት አገልግሎት ነው ሶስተኛ የነብይነት አገልግሎት ናቸው እነዚህ ሶስት አገልግሎቶች እስራኤል ከእግዚአብሔር ጋር ባላቸው ግንኙነት ህብረታቸውን ከእግዚአብሔር ጋር አድርገው እንዲሄዱ እግዚአብሔር እነዚህን አገልግሎቶች የሚፈጽሙ ሰዎችን ሰጣቸው እነዚህ ሰዎች ናቸው ሶስቱም የሰው አገልግሎት ነው እነዚህ ሶስቱም አገልጋዮች ማለት ነው የአገልግሎት መስኮች ንጉሱም ካህኑም ነቢዩም ይቀባሉ ምን ማለት ነው በእግዚአብሔር ይሾማሉ ስለዚህ አሁን ክርስቶስ ማለት የተቀባ ማለት ነው ወይም ደግሞ በዕብራይስ መሲህ ማለት ነው ስለዚህ ነቢይ ይቀባል ንጉስ ይቀባል ካህንም ይቀባል ስለዚህ የገዥነቱ አገልግሎት የእግዚአብሔርን ህዝብ እስራኤልን የሚያስተዳድርና የሚመራ ንጉስ ነው ማለት ነው ንጉስ እግዚአብሔርን ወክሎ በእግዚአብሔር ህዝብ ላይ ይፈርዳል ያሰማራል ያስተዳድራል ማ ንጉስ እንግዲህ ንጉስ የሚሾመው በእግዚአብሔር ፈቃድ ነው ቴዎክራሲ ነው የእግዚአብሔር አገዛዝ ነው የእግዚአብሔርን ህዝብ እግዚአብሔር የሚያስተዳድረው ከመካከላቸው በተሾመ ንጉስ ነው ማለት ነው ስለዚህ ይሄ የንጉስነት አገልግሎት በእግዚአብሔር ህዝብ ላይ የነገሰ ሰው የህዝቡ መሪና አስተዳዳሪ ሆኖ የሚሰጠው አገልግሎት ነው ማለት ነው እንግዲህ በንጉስነት የሚሾ መልአክ አይሆንም ወይም ሌላ ፍጡር አይደለም ሰው ነው ስለዚህ ንጉስነት የሰው አገልግሎት ነው ሁለተኛ የትንቢት አገልግሎት ነው ምን ማለት ነው ነቢይ የነቢይ ነቢይ ማለት ነው ነቢይ እግዚአብሔርን ወክሎ የእግዚአብሔርን ፈቃድና ትእዛዝ ለህዝቡ የሚናገር መልእክተኛ ማለት ነው ስለዚህ ነቢዩ የሚናገረው ቃል የእግዚአብሔር ቃል ነው ማለት ነው ስለዚህ ነቢይ የእግዚአብሔርን ፈቃድ ለህዝቡ የሚናገር የእግዚአብሔር አፍ ነው ማለት ነው ይሄ የሚሾመው በእግዚአብሔር እንጂ ነቢይ ራሱን መሾም አይችልም ንጉስም ራሱን መሾም አይችልም ተመልከቱ ስለዚህ ነቢያቱ የተነገራቸውን የሚያውቁትን ውስን የሆነ ነገር ነው የሚናገሩት ሙሉ የሆነ እግዚአብሔርን ነገር አያውቁም። ስለዚህ ትንቢት ወይም የነብይነት አገልግሎት የተሰጠው ለሰው እንጂ ለመላእክት አልተሰጠ ሶስተኛው የሊቀ ካህናትነት አገልግሎት ነው የሊቀ ካህናትነት አገልግሎት ማለት አሁንም በህዝቡና በእግዚአብሔር መካከል የሚሆኑ እነዚህ መካከለኞች ናቸው ሶስቱም አገልግሎቶች የመካከለኝነት አገልግሎት ነው በእግዚአብሔርና በእግዚአብሔር ህዝብ መካከል ስለዚህ የሊቀ ካህናትነት አገልግሎት ማለት በኃጢአት ምክንያት ከእግዚአብሔር ጋር የተጣላውን ህዝብ የማስታረቅ አገልግሎት የተሰጣቸው ሰዎች ማለት ነው እንግዲህ ይህ አገልግሎት የእግዚአብሔር ህዝብ የተሰጣቸውን ህግ ሳይፈጽሙ ሲቀሩ በህጉ እንደተደነገገው እግዚአብሔር በሰጠው መመሪያ መሰረት ለእግዚአብሔር በህዝቡና በእግዚአብሔር መካከል ሆነው ለኃጢአት ስርት የሚሆንን መስዋዕትን ይዘው በእግዚአብሔር ፊት ይቀርባሉ ማለት ነው ስለዚህ ይህን መስዋዕትን ይዘው የሚቀርብ ነው ማለት ነው ሊቀ ካህናት በእግዚአብሔር ፊት ደም ይዞ ነው የሚቀርበው መስዋዕት ይዞ ነው የሚቀርበው የኃጢአት ማስተሰሪያ የሚሆን መስዋዕት ይዞ ነው የሚቀርበው ይህንን ደግሞ መመሪያ የሰጠው ማን ነው እግዚአብሔር እነዚህ አገልግሎቶች ሶስቱም የመካከለኝነት አገልግሎቶች ናቸው ስለዚህ ሰውን ከእግዚአብሔር ጋር ማስታረቅ ነው ማለት ነው ሊቀ ካህናት እንግዲህ በብሉይ ኪዳን የምንመለከተው የምልጃ ና የማስተረቅ አገልግሎት የሚፈጸመው የሚፈጽመው ሊቀ ካህናት የሚሾመው በእግዚአብሔር ነው እና ያው እንደሚታወቀው ሌዋዊ መሆን አለበት የአሮን ወገን መሆን አለበት እና ወንድ መሆን አለበት ባለፈው ጊዜ አይተናል የዕብራውያንን ምዕራፍ 7 ቁጥር 25 እና ዕብራውያን ምዕራፍ አስርን ስንመለከት በዛ ላይ የተሰራውን ግድፈት ስንመለከት በዚህ በትርጉም ተፋልሶ ላይ ተመልክተናል ስለዚህ የሊቀ ካህን አገልግሎት ማለት የማስታረቅ ወይም የማማለድ አገልግሎት ማለት ነው ስለዚህ እነዚህን ሶስቱን ስናጠቃላቸው የአገልግሎቱ ሹመት የሚሰጡት ከእግዚአብሔር ዘንድ ነው እነዚህም ሰዎች የሚያገለግሉት የእግዚአብሔርን ህዝብ ነው እነዚህም ደግሞ ሰዎች ናቸው ከህዝቡ መካከል የተመረጡ ማለት ነው መላእክት ወይም ሌሎች ፍጡራን ወይም ከዛ ከእግዚአብሔር ህዝብ ውጭ የሆነ ሌላ ሰው ሊያገለግል አይችልም ስለዚህ እነዚህ ሶስት አገልግሎቶች ይቀባሉ ምን ማለት ነው ይሾማሉ ማለት ነው በሌላ አባባል የክርስቶስ ነገር አላቸው ማለት ነው ተቀብተዋል ማለት ነው ክርስቶስ ማለት አሁን የተቀባ ማለት ነው ያው የተቀባ ማለት መሲህ ማለት ነው ክርስቶስ ግሪክኛ ነው መሲህ ማለት ዕብራይስጥ ነው ስለዚህ ክርስቶስ ማለት የተቀባ ማለት ነው ስለዚህ አሁን ኢየሱስ እርሱ ክርስቶስ ነው ማለት ይህንን በጣም ግልጽ ሊሆንልን ይገባል ሁለት ነገሮች ናቸው አሁን ክርስቶስና ኢየሱስ የሚባሉ ሁለት ስሞች ናቸው ኢየሱስ የተጸዎ ስሙ ነው መልአኩ ሕዝቡን ከኃጢአታቸው ስለሚያድናቸው ስሙን ኢየሱስ ትለዋልህአለው አዳኝ ማለት ነው መድኃኒት ማለት ነው ክርስቶስ ማለት ግን የእነዚህ ሦስት አገልግሎቶቹ የማዕረግ ስሙ ነው የክብር ስሙ ነው ምን ማለት ነው እነዚህ ሦስት አገልግሎቶች ንጉሥ ይቀባል ነቢይ ይቀባል ካህን ይቀባል ማለት ነው ስለዚህ እነዚህን ሶስቱን አገልግሎቶች የሚፈጽም የተቀባ ማለት ነው ክርስቶስ ማለት ስለዚህ አይሁዳውያን ክርስቶስ ይመጣል ብለው ይጠብቃሉ የነፍሳቸው ጥማት ከነበረባቸው መንፈሳዊና ፖለቲካዊ ማህበራዊ ችግር የተነሳ ያ አስቀድሞ በነቢያት የተነገረው በሙሴ የተነገረው ክርስቶስ ይመጣል ተብሎ የሚባለው ይሄ ክርስቶስ ማለት ይጠብቁ ነበር ይሄንን መጥምቆ ዮሐንስን አይሁዳውያን መጥተው ሲጠይቁት ትመለከታላችሁ አንተ ነቢዩ ነህን አንተ ክርስቶስ ነህን እያሉ ይጠይቀውታል በዮሐንስ ወንጌል ምራፍ 1 ቁጥር 24 እና ቁጥር 42 ላይ እና እኔ ክርስቶስ አደለውም አለ መጥምቆ ዮሐንስ እኔ ክርስቶስ አይደለሁም እኔ መንገድ የምጠርግ ነኝ በምድረ በዳ የምጮ ድምፅ ነኝ አለ እኔ ከእሱ በፊት ተልክ ያለው ከእኔ በኋላ የሚመጣው እርሱ ክርስቶስ ነው እያለ ማለት ነው። ስለዚህ ይሄ ምንድነው ከዚያ አባባል የምንረዳው አይሁድ መሲያቸውን መጥቶ ነፃ የሚያወጣቸውን ንጉስ የእግዚአብሔርን ፈቃድ የሚነግራቸው ነቢይ በእግዚአብሔር ፊት ኃጢአታቸውን የሚያስተሰርላቸው ካህን ይጠብቁ ነበር ማለት ነው እነዚህ ዋና ጉዳዮች ናቸው ላይሁድ የኃጢአት ስርትን በእግዚአብሔር ፊት የሚያሰጥ ህዝቡን እግዚአብሔር የሰጠውን ተስፋ የሚያወርስ ንጉስ የእግዚአብሔርን ፈቃድ ሰምቶ ይህ የእግዚአብሔር ፈቃድ ነው በዚህ መንገድ ሂዱ በዚህ በኩል ውጡ እግዚአብሔር እንዲህ ይላል እያለ የሚናገር ነቢይ የተቀባውን ክርስቶስን ይጠብቁ ነበር ማለት ነው ሐዋርያቱም በወንጌላቸውና በየደረሱበት የአይሁድ ምኩራብና አገልግሎታቸው ሁሉ ኢየሱስ ክርስቶስ ከመጣ በኋላ ሲናገሩ ኢየሱስ እርሱ ክርስቶስ ነው ብለው ነበር የሚመሰክሩት ምን ማለት ነው ይሄ ኢየሱስ ከድንግል ማርያም የተወለደው በገሊላ ናዝሬት ያደገው በመጨረሻ እናንተ ሰቅላችሁ የገደላችሁት ኢየሱስ የተባለው በምድር ላይ 33 ዓመት ከሶስት ወር የቆየው ኢየሱስ ያ አይሁዳዊ ማለት ነው ሰው የሆነው ኢየሱስ እርሱ ክርስቶስ ነው ብለው ነበር የሚመሰክሩት አዋርያቱ ስለዚህ ይሄንን በዮሐንስ ወንጌል ምራፍ 2 ቁጥር አንድ ላይ ራሱ ዮሐንስ ይናገራል ይሄንን ኢየሱስ እርሱ ክርስቶስ እርሱ መሲህ ምን ማለት ነው እርሱ ንጉስ እርሱ ካህን እርሱ ነቢይ እንደሆነ ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድ አምናችሁም የዘላለም ህይወት ይሆንላችሁ ዘንድ ይህ ስለ ስለ ተጽፏል አለ በዮሐንስ ወንጌል ምራፍ 2 ቁጥር ላይ ሐዋርያት ሥራ ምዕራፍ አምስት ቁጥር አርባ ሁለት ሐዋርያት ሥራ ምዕራፍ አስራ ሰባት ቁጥር ሶስት ላይ እንዲህ ይላል ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ አስራ ሰባት ቁጥር ላይ ይህ እኔ የምሰብከላችሁ እርሱ ክርስቶስ ነው ይላቸው ነበር ከብሉይ ኪዳን በኋላም የኢየሱስን ህይወት የመዳንን ነገር የአብርሃምን ነገር ሁሉን ወንጌልን ከሰበከ በኋላ ስለ ኢየሱስ ክርስቶስ ሞትና ትንሣይ ከተናገረ በኋላ ይሄ የምነግራችሁ ኢየሱስ እርሱ የምትጠብቁት ክርስቶስ ነው ይላቸው ነበር ይህንን በሐዋርያ ሥራ ምዕራፍ 18 ቁጥር 5 19 ቁጥር 28 ላይ ታዩታላችሁ ስለዚህ ይሄ ነው የሚላቸው ለአይሁዶች በጉጉት ስትጠብቁት የነበር ስለዚህ አይሁዳውያን ኢየሱስ እርሱ ክርስቶስ ነው ብለው ተቀበሉት ማለት አንተ አስቀድሞ ተስፋ የተሰጠህና የመጣህ ንጉሳችን ነቢያችንና ሊቀ ካህናታችንህ ክርስቶሳችንህ ብለው መቀበላቸው ነው ኢየሱስን እርሱ ክርስቶስ አይደለም ብለው ካሉ አልተቀበሉትም ማለት መሲሐችን አይደለህም ወይም ነቢያችን ወይም ንጉሳችን ወይም ሊቀ ካህናታችን አይደለህም ብለው ካዱት ማለት ተመልከቱ አይሁድ ግን የተሰጣቸውን ተስፋ በመካከላቸው የሚመላለስ ኢየሱስ ክርስቶስን ሰቅለው ገደሉት ክርስቶስን ማለት ተስፋቸውን ተስፋቸው ስለዚህ አልተቀበሉትም ይህ ማለት ኢየሱስን ስላልተቀበሉት ሌላ መሲ ይጠብቃሉ ማለት ነው ስቲል እንደዛ ነው አሁን አሁን ያለችዋ ኢየሩሳሌም አይሁዶች ማለት ነው ኢየሱስን እርሱ ክርስቶስ ነው መሲያችን ነው ብለው ስላልተቀበሉ ሌላ መሲ ይጠብቃሉ ሌላ ክርስቶስ ይጠብቃሉ ማለት ነው እዚህ ላይ ማስተዋል ያስፈልጋል መሲ ወይም ክርስቶስ ብለን ስንል ሶስቱም አገልግሎቶች የሰው አገልግሎቶች መሆናቸውን ማወቅ አለብን አምላክ አሁን ሰው የሆነው እነዚህን ሶስት አገልግሎቶች ለመፈጸም ነው ክርስቶስ የሆነው ሶስት አገልግሎቶችን ለመፈጸም ነው ምን ማለት ነው ሊቀ ካህናት ሊሆን ንጉስ ሊሆንና ነቢይ ሊሆነን ነው ማለት ነው ስለዚህ አሁን ተመልከቱ አይሁድ ኢየሱስ እርሱ ክርስቶስ መሆኑን ስላልተቀበሉ ከእግዚአብሔር ማዳን ከእግዚአብሔር ጸጋ ወደቁ የእግዚአብሔርን ተስፋ አልተቀበሉ ይሄ እንዴት ያሳዝናል እድሜ ዘመናቸውን ታሪካቸውን ሁሉ ኋላ ዞር ብላችሁ ስትመለከቱ የሚጠባበቁትን ተስፋቸውን ኢየሱስን አንተ ክርስቶስ ነህ ብለው አልተቀበሉት ስለዚህ ዛሬም ማለት ነው ክርስቲያኖች እኛ የኢየሱስን ክርስቶስነት ምን ማለት ነው ሊቀ ካህናትነቱን ንጉስነቱን ነቢይነቱን ካልተቀበልን ኢየሱስን ከገደሉት ከአይሁድ ምንም የምንለይበት ነገር የለም አስተውሎ ወገኖች አሁን ኢየሱስ ንጉሳችን ካልሆነ አሁን ኢየሱስ ክርስቶስ የተናገረው ቃል የእግዚአብሔር ቃል መሆኑን አምነን የማንቀበለው ከሆነ አሁን ኢየሱስ ክርስቶስ ሊቀ ካህናታችን ካልሆነ ኃጢአታችንን የሚያስተሰሪልን የሚማልድልን እንደሆነ የማንቀበል ከሆነ ሌሎች አማላጆች ሌላ የኃጢአት ስሬት ማግኛ መንገድ በስራችን በሰዎች እንዲሆናል እንዳይሆናል እያን አስታራቂ ብለን የሾም ናቸው የደረደር ናቸው ብዙ አማላጆች አሉን ብዙ አስታራቂዎች አሉን ስለዚህ ኢየሱስን እሱ ክርስቶስ እንደሆነ አልተቀበልነው ክደነዋል ማለት የላከው አይደለም ይሄ ማለት ኢየሱስን ከገደሉት ከአይሁድ ምንም የተለየ ነገር የለም ስለዚህ በዚህ በዘመን ያለን መምህራን ወይም ምእመናን የኢየሱስ ክርስቶስን የሊቀ ካህናትነት የማስታረቅ አገልግሎት መካድና ሌላ አማላጅ ሌላ አስታራቂ ሌላ መካከለኛ መሾም ወይም ከክርስቶስ ሌላ የሚያስታርቀን የሚያማልደን አለ ብሎ ማለት በዚህ ዘመን ክርስቲያን ሆኖ አይሁድ የኢየሱስ ክርስቶስን ክርስቶስነት እንደ ካዱት መካድ አይሁድ ከተስፋቸው እንደጎደሉ እኛም እንደጎደልን ማወቅ አለብን እግዚአብሔር አምላካችን ይርዳል ኢየሱስን እየፈለጉት ክርስቶስን በእነሱ ሚዛን ልክ ስላልመጣላቸው ክርስቶስ የምናቀው አደል እንዴ የማርያም ልጅ አደል እንዴ የዮሴፍ ልጅ አደል እንዴ እንዴት እንዲህ ይላል ምክንያት አበጅተው ኢየሱስን አልተቀበሉትም ምን ብለው ክርስቶስ አይደለም ብለው ይባስ ብለው ምን አረጉት ገደሉት ተስፋቸውን ስለዚህ ዛሬ እኛ ክርስቲያኖች ልክ እንደ ማለት ነው የሞተልንን ጌታ በእኛ ላይ ማናነክ ሰው ከሆነ ሌላ ንጉስ ካለን ሌላ ምናነክሳቸው አካላት ካሉ በእኛ ላይ ተመልከቱ ምናነክሳቸው ብዙ እኮ አሉ ሊቀ ካህናት ሆኖ ከእግዚአብሔር ጋር ያስታረቀንን ኢየሱስ ክርስቶስን ሊቀ ካህናት ሆኖ በአብቀኝ ተቀምጦ ስለ እኛ ይማልዳል እያለ የሚናገረውን ደሙን ያፈሰሰውን ስጋውን የቆረሰውን ጌታ ኢየሱስ ክርስቶስን ትተን ወይም ደግሞ የእሱ የማስታረቅ አገልግሎት በቂ አይደለም ብለን ሞቶ እንደቀረ አድርገን ቆጥረን ሕያ ሆኖ ተነስቶ በአብቀኝ ተቀምጦ ስለኛ እንደሚማልድ የተናገረውን የህያውነቱን አገልግሎት የሊቀ ካህናትነቱን አገልግሎት ትተን ወደ ፍጡራን እየጸለይ ንባካችሁ ይቅር ይቅርበሉኝ ኃጢአቴ ይቅር እንዲባልልኝ እያልን አስታርቁኝ ከእግዚአብሔር ጋር ብለን የምንል ከሆነ አይሁድ ክርስቶስን እንደሰቀሉት ዛሬም ምኛ ክርስቶስን እየሰቀልነው እንደሆነ መታወቅ መቻል አለበት ወይም ደግሞ አንድ ጊዜ ኢየሱስ በቃ መጀመሪያ ሰው ሆኖ ሞቶ ተነስቷል አሁን በአብቀኝ የተቀመጠው አምላክ ብቻ ነው ስለዚህ እሱ አሁን አያስታርቅም ከማን ጋር ነው የሚያስታርቀው ብለን የምንል ከሆነ ወገኖች ይሄ ደግሞ የአውጣኪ የተባለው በቤተ ክርስቲያን ታሪክ የተወገጸው የኢየሱስ ክርስቶስን ፍጹም ሰውነት የሰውነቱን አገልግሎት መካድ ነው ኢየሱስ አሁንም ፍጹም ሰው ነው ክህነቱም ዘላለማዊ ነው ንቅስናውም ዘላለማዊ ነው የእግዚአብሔርንም ቃል የተናገረው ራሱ ቃል ሆኖ ነው ውስን ሆኖ እንደ ብሉይ ኪዳን ነቢያት ውስን የሆነ ነገር አይደለም የተናገረው ከአባቱ ዘንድ ነበረ አባቱ ዘንድ የሰማውን የራሱን ቃል ለእኛ ተናገረን ስለዚህ እግዚአብሔር ቃል ዘላለማዊ ቃል ነው የኢየሱስ ቃል የማይሻር የማይለወጥ ቃል ነው ኪዳኑ የማይሻር የማይለወጥ የማይናወጥ በቂ የሆነ የእግዚአብሔርን ኪዳን ሶስተኛ እዚህ ውስጥ የምንመለከተው የሊቀ ካህናትነቱን አገልግሎት ነው እዚህ ጋር የሚናገረው የሞቶ የተነሳው በአብቀኝ የተቀመጠው ስለኛ የሚማለደው ይሄ ለክርስቲያኖች ነው ላላመነ ሰው ለፍጥረታዊ ሰው የእግዚአብሔርን ማዳን ላልተቀበለ ሰው ይሄ ትምህርት አይመጥ ነው መጀመሪያ ተመልሶ ስለ ኃጢአት ስለ ንስሐ ስለ ጥምቀት ስለ መዳን መማር አለበት ያን ከተማረ በኋላ ነው ወደዚህ መምጣት የሚችለው ካለዛ ይሄ አይገባውም ስለዚህ ይሄ ክርስቲያን ለሆነ ሰው የክርስትና ዋስትናችንን የሚያመለክት ነው ስለዚህ ሊቀ ካህን የሚለውን ነገር ብዙ ጊዜ አንረዳውም ብዙ ሰዎች መቼም ሊቀ ካህን ሲባል የካህናት አለቃ ማለት ነው እና በእኛ ቤተ ክርስቲያን ውስጥ ሊቀ የሚለው ፕሪፊክስ ማለት ነው ለብዙ ሰዎች ስለተሰጠ ሊቀ ካህናትም በሚል ስም የሚጠሩ ሰዎች ስላሉ ሊቀ ካህናት የሚለው ነገር ትርጉም አይሰጠንም ሊቀ መዘምራን ሊቀ ሊቃውንት ሊቀ ጠበብት ሊቀ ህሩያን ሊቀ ካህናትም የሚባሉ አሉ በእውነት እና እኔ ይሄ ሹመት ለሰው የሚሰጥ አይደለም እንደው ቤተ ክርስቲያናችን በዚህ ነገር ላይ ይሄ ይጠፋታል ብዬ አይደለም ሊቀ ካህናት እኮ በቃ በአዲስ ኪዳን ለሌላ ለማንም አይሰጥም በእውነት ለማን ለኢየሱስ ክርስቶስ ብቻ ነው በብሉ ኪዳን የነበረው ሊቀ ካህንም አንድ ነው ስለዚህ ያ ሊቀ ካህን ሲሞት ነው ለሌላ ሰው ሊቀ ካህናት ተብሎ የሚሾመው እንጂ ሁለት ሶስት ሊቀ ካህናት አይኖሩም በአዲስ ኪዳን ደግሞ ሊቀ ካህናት የሚል ሹመት የተሰጠው ለኢየሱስ ክርስቶስ ነው ሹመት እኮ ነው ባለፈው አይተናል ዕብራውያን ምዕራፍ አምስት ላይ በመሐላ ማለት ነው የተሾመ ነው ለዘላለም ሊቀ ካህናት ሊሆን ማለት ነው ስለዚህ አሁን በእኛ ቤተ ክርስቲያን ውስጥ የወረዳ እንግዲህ ሰብሳቢ የካህናት ሰብሳቢ ወይም ሊቀ ካህናት ይባላል እና ሊቀ ካህናት የሚባሉ ብዙ ሰዎች አሉ ይሄ እንደው እኔ ልካ አይመስለኝም እንግዲህ አላቅም ግን እንደ እግዚአብሔር ቃል ከሆነ ግን ይሄ ተገቢ አይደለም ሊቀ ካህንናትነት የኢየሱስ ክርስቶስ ሹመት ነው ሹመቱ ነው የተሾመው ደግሞ በእግዚአብሔር ህዝብ ላይ ነው አገልግሎቱም ደግሞ ምንድን ነው በሰውና በእግዚአብሔር በካከል መካከለኛ ሆኖ መስዋዕትን ማቅረብ የኃጢአት ይቅርታ ማሰጠት መማለድ ነው መለመን ነው የሊቀ ካህናት እንስ ስለዚህ ኢየሱስ ክርስቶስ ቅድም እንደተናገር ነው ማለት ነው የተቀባ ነው ብለን ያልነው አንዱ ለምንድን ነው ሊቀ ካህናት ሊሆን ነው የህዝቡን ኃጢአት ሊያስተሰሪ ነው ማለት ነው የሚያስተሰርየውም ደግሞ እንደ ብሉይ ኪዳኑ ሊቀ ካህናት የበግ የፍየል የበሬ መስዋዕት ይዞ የእንስሳ መሥዋዕት ይዞ አይደለም የራሱን ስጋ መስዋዕት አድርጎ ነው ራሱን በመሰዋት ነው ራሱም መስዋዕቱን ሰዊ ነው ሊቀ ካህናት ነው ራሱ ደግሞ መስዋዕትን ተቀባ አምላክም ነው ይህ እኮ የቤተክርስቲያናችን ግልጽ ትምህርት ነው ስለዚህ ሊቀ ካህናት ለሌላ በአዲስ ኪዳን ፈጽሞ አይሰጥ ያ ከሆነ እንግዲህ ከኢየሱስ ሌላ በምድር ላይ ሌላ ሊቀ ካህናት አለ ማለት ነው በሰብይ ሌላ በምድር ሌላ ወይም ሁለተኛ ሊቀ ካህናት አይሆንም ስለዚህ ይሄ ደግሞ እንግዲህ የኃጢአት ማስተሰሪያነቱም እንደ ብሉይ ኪዳኑ ሊቀ ካህናት ዕለት ዕለት የእንስሳት መስዋዕትን አያቀርብም አንድ ጊዜ ባቀረበው መስዋዕት የሚያምኑበትን ሁሉ ለዘላለም ፍጹማን አድርጓቸዋል መስዋዕቱም ደግሞ ለዘላለም ሰዎችን ሁሉ ይቀድሳል ሁለት ጊዜ ሶስት ጊዜ የለም መስዋዕት የእግዚአብሔር አምላካችን ስም የተመሰገነ ይሁን ድጋሚ የሚደገም መስዋዕት የለም እኛም መስዋዕት አናቀርብም የኃጢአት ስሬት የምናቀርበው መስዋዕት የለም አንድ ጊዜ ኢየሱስ ክርስቶስ አቅርቧል ስለዚህ ያቀረበው የራሱን ሰውነት ነው የቀረበው መስዋዕት ደግሞ የሚያምኑበትን ሁሉ እንደ እኔ አይነቱን አሁን በዚህ ያላችሁ አይነቱን በምድር ያለነውን በዚህ ክፉ ዓለም የምንኖረውን በአንደበታችን በልቦናችን በስራችን የምንስተውን ኃጢአተኞችን ሰዎች ሁሉ ከኃጢአት የሚያነፃና ለዘላለም የሚቀድስ ነው የኢየሱስ ክርስቶስ መሥዋዕት ሊቀ ካህናትነቱም እንደ ብሉይ ኪዳኑ ልቀ ካህናት የሚሞት እና የሚቀየር አይደለም ለዘላለም የሚኖር ነው ኢየሱስ ክርስቶስ ስለዚህ ሊቀ ካህናትነቱ ለዘላለም ነው እስከሚመጣ ድረስ እስከ ዓለም ፍጻሜ ድረስ የሰዎችን አጥያት ያስተሰራያል ምን ማለት ነው የማይሞት ነው ሞትን ሽሮ የተነሳ ነው ዘላለማዊ ሊቀ ካህናት ነው እግዚአብሔር የተመሰገነ ይሆን የሚምር ነው የሚራራ ነው በደላችንን ኀጢአታችንን ድካማችንን የሚያውቅ ነው ኢየሱስ ክርስቶስ እግዚአብሔር ይመስገን የእንስሳ መስዋዕት ሳይሆን የሚሰወው ነፍሱን ለእኛ የሰጠ ስጋውን የቆረሰልን ደሙን ያፈሰሰልን የእግዚአብሔር ልጅ የኢየሱስ ክርስቶስ እርሱ ሊቀ ካህናታችን ነው ትምክህታችን ነው የድህነታችን ዋስትና ነው መልህቃችን ነው እግዚአብሔር ይመስገን ስለዚህ መሥዋዕቱ ማለት ነው የብሉይ ኪዳኑ መስዋዕት የእንስሳትና የደም ነው የጌታችን መስዋዕት ግን መለኮት የተዋሃደው ነው የራሱ ሰውነት የብሉይ ኪዳኑ ተደጋጋሚ መስዋዕት የሚቀርብ ነው የጌታችን የኢየሱስ ክርስቶስ መስዋዕት ግን አንድ ጊዜ በማቅረብ ወደ እርሶ የሚመጡትን ሁሉ ፈጽሞ ያድናቸዋል የብሉይ ኪዳኑ መስዋዕት ስጋን የሚያነፃ ነው ህሊናን ማንጻት አይችልም በእግዚአብሔር ፊት ማቅረብ አይችልም ነውርን መሸፈን እንጂ ማንጻት አይችልም የኢየሱስ ክርስቶስ መስዋዕት ግን ደሙ እንደኔና እንግዲህ እንደ መሰሎች ያሉትን ኃጢአተኞች በአባቱ ፊት በቅዱሱ በእግዚአብሔር ፊት ንጹህ ህሊና ኖሮን እግዚአብሔርን ለማምለክ የምንችልበትን ብቃት የሚሰጠን መስዋዕት ነው እግዚአብሔር ይመስገን ስለዚህ የብሉኪዳኑ ሊቀ ካህናት የመስዋዕቱን ይዞ የሚገባው እዛ በምድር ወደ ተሰራቸው ድንኳን ነው ወደ ሙሴ ድንኳን ወይም በኋላ ሰለሞን ወደ ሰራው መቅደስ ነው ኢየሱስ ክርስቶስ ግን መስዋዕቱን ይዞ ደሙን ይዞ የገባው ወደ ሰማያዊቷ መቅደስ ነው ወደ እውነተኛዪቱ መቅደስ በዛም ገብቶ ደግሞ ቁጭ ብሏል ምን ማለት ነው አርፏል ተጠናቋል ስራው በእርሱ በኩል የሚመጡትን ሰዎች ሁሉ ለማዳን ብቁ ነው ወደ ኔኑ ይላል መዳናችን ማለት ነው በኢየሱስ ክርስቶስ የማዳን ስራ በሊቀ ካህናትነቱ በክርስቶስነቱ የተገመደ ነው ራሳችንን ማዳን እንዳልቻልን ድህነታችንንም በራሳችን መጠበቅ አንችልም ዋስትናችን እግዚአብሔር ነው የድህነታችን ዋስትና የኢየሱስ ክርስቶስ ሞትና ትንሣኤ ሕያውነትና በአብቀኝ መቀመጡ ነው ይሄ ትምህርት መሰረታዊ የክርስትና ትምህርት ነው ለዳኑ ሰዎች ላመኑ ሰዎች የሚያጸናን ነው ስለዚህ ሊቀ ካህናትነቱ የብሉይ ኪዳኑ ሊቀ ካህናትነት ኃጢአትን አስቀድሞ ለራሱ ያቀርባል በኋላ ለቤተሰቡ በየጊዜው ነው የሚያቀርበው ኢየሱስ ክርስቶስ ግን ያቀረበው መስዋዕት ለራሱ አላቀረበም አላቀረበም ለራሱ ለእኛ ነው ስጋ የለበሰው ለእኛ ነው እግዚአብሔርም ልጁን ወደዚህ ምድር ሲያስገባ ስጋን አዘጋጀህልኛል ኢየሱስ ወደዚህ ምድር የመጣው መስዋዕት ለመሆን ነው ስለዚህ ኢየሱስ ያቀረበው መሥዋዕት ወይም ሊቀ ካህናትነቱ ለራሱ አላቀረበም የማይሞትና ለዘላለም የሚኖር ሊቀ ካህናት ነው ይህን በዕብራውያን ምዕራፍ ሰባት ዕብራውያን ምዕራፍ ዘጠኝ ዕብራውያን ምዕራፍ 10 ላይ ጠቅላላ የሚናገረው ስለዚህ ነው ከሰባት እስከ አስር ድረስ በሙሉ ይሄንን ነው የምናገኘው እና የብሉ ኪዳኑ ሊቀ ካህንና የአዲስ ኪዳኑ ሊቀ ካህናት አንድ አደሉም የብሉ ኪዳኑ ሟች ነው ኢየሱስ ዘላለማዊ ነው የብሉ ኪዳኑ ሊቀ ካህናት ኃጢአት ሲሰሩ ለኃጢአታቸው ማስተሰሪያ በግና ፍየል እንስሳትን ያቀርባል እንጂ ህዝቡን ከኃጢአት ሊጠብቅ አይችልም ኢየሱስ ግን መስዋዕት ማቅረብ ብቻ ሳይሆን ህዝቡ የሚያምኑበት ከኃጢአት እንዲጠበቁም ያደርጋል እግዚአብሔር ይመስገን ሊቀ ካህናት ሆኖ እና እንደው የሚገርማችሁ ግን የብሉይ ኪዳኑ ሊቀ ካህናት በዘመናችንም ያሉኛ ካህናትነን ሊቀ ነን የሚሉ ማለት ነው በእኛ በኩል ካልሆነ ወደ እግዚአብሔር መቅረብ አትችሉም የሚሉ እነዛ የብሉይ ኪዳኑ ሊቀ ካህናት አንዳንዶቹ በተለይም እንደ ቀያፋ እንደነ ያሉ ሌሎችም ሊኖሩ ይችላሉ ሰዎችን ይከሳሉ ከሳሾች ናቸው ያስገድላሉ ነፍሰ ገዳይ ናቸው ያሳድዳሉ ይዋሻሉ ኢየሱስ ክርስቶስን የሰቀሉት ዋሽተው ነው ኢየሱስም ከሞት ከተነሳ በኋላ አልተነሳም ብለው ጉቦ የሚከፍሉና ጉቦ ከፍለው ወታደሮቹ እንዲዋሹ ያደረጉት ሊቀ ካህናቱ ናቸው ስለዚህ ይዋሻሉ በገንዘብ ይደልላሉ ጉቦኞች ናቸው ጥቅመኞች ናቸው ያንን የኢየሱስ ክርስቶስን ሊቀ ካህናትነት ተክቶ በዚህ ምድር ላይ ሰውን ከእግዚአብሔር ጋር የሚያስታርቅ ሊቀ ካህን የለም የለም ተመልከቱ የጌታችን የኢየሱስ ክርስቶስ ሊቀ ካህናትነት ስለ ህዝቡ የሚራራ የሚምር የታመነ ስለ ኃጢአተኞች ራሱን አሳልፎ የሚሰጥ ሰው አፍቃሪ የሰው ወዳጅ በሰማይና በምድር ሙሉ ስልጣን ያለው ሊቀ ካህናት ነው በእርሱ በኩል ወደ እርሱ የሚቀርቡትን ሁሉ የሚያድን ሊቀ ካህናት ነው ትምክህታችን ነው የክርስቲያኖች ስለዚህ ክርስቲያኖች አሁን ማለት ነው ክርስቶስ በእኛ ውስጥ አለ ደግሞ በሰማይ በአባቱ በዙፋኑ ቀኛለ ወደ ወደሱ እንቀርባለን በሩ ክፍት ነው በነገር ሁሉ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል ታላቅ ሊቀ ካህናት ስላለን በአብቀኝ የተቀመጠ ክፍት ዝጋ አደለም ዘበኛ የለም ለልጆቹ ጠጠሮ የለም ዛሬ አይገኙም አትገቡም የሚል ነገር የለም በሚያስፈልገን ጊዜ ሁል ጊዜ ይሄ የክርስቲያኖች ዋስትና ነው የሚረዳንን ጸጋ የሚሰጠን ነው እንግዲህ ስናጠቃልለው ጌታችን ኢየሱስ ክርስቶስ ለምን ሰው ሆነ ብለን ብንጠይቅ የምናገኘው የመጀመሪያ መልስ ህዝቡን ከእግዚአብሔር ጋር የሚያስታርቅና በእግዚአብሔር ፊት ፍጹም አድርጎ የሚያቀርብ ብቁ የሆነ ሊቀ ካህናት ስላልተገኘ በምድር ላይ ሰው ሆነ እግዚአብሔር ይመስገን ክርስቶስ ሁለተኛ ህዝቡን በእግዚአብሔር ፊት ፍጹም ያለነውርና ያለነቀፋ የሚያደርግ መስዋዕት ስላልተገኘ ኢየሱስ መስዋዕት ሆነ ስለዚህ የጌታችን የኢየሱስ ክርስቶስ ሊቀ ካህናትነት በምድርም በሰማይም የተከናወነ አገልግሎት ነው ተመልከቱ በሰማይ ብቻ አይደለም በመስቀል ላይ ከመሞቱ አስቀድሞ ለተከተሉት ደቀ መዛሙርቱና ስለ ምእመናን በሙሉ ጸሎትንና ምልጃን አቅርቧል በዮሐንስ ወንጌል ምዕራፍ 17 ላይ ከመሰቀሉ በፊት ሁለተኛ በመስቀል ላይ ሆኖ ስለ ኃጢአተኞች ቤዛ ሲደረግ ስለ ኃጢአተኞች ማልዷል አባቶ የሚያደርጉትን አያውቁምና ይቅር በላቸው እያለ በመስቀል ላይ ይህን ሉቃስ 23 ቁጥር 34 ላይ እናያለን። ሶስተኛ በትንሣኤውና ከእርገቱ በኋላ በአብ ቀኝ ተቀምጦ ስለ ምእመናን ይማልዳል ሮሜ ምዕራፍ 8 ቁጥር 34 ዕብራውያን ምዕራፍ 7 ቁጥር 25 ስለዚህ ይሄ መሰረታዊ ነገር ነው ሁለት ነገሮችን ተናግሬ ጨርሳለሁ ጌታችን ኢየሱስ ክርስቶስ ለምን ሰው ብለን ብንጠይቅ ሁለተኛው ምክንያት ንጉሥ ሊሆነን ነው እግዚአብሔር ይመስገን ጌታችን ኢየሱስ ክርስቶስ እንደ ምድር ነገስታት ስፍራና ጊዜ የሚወስነውና ስልጣኑም የተገደበ አይደለም ሁሉ በሁሉ ነው ሙሉ ስልጣን አለው እግዚአብሔር ይመስገን መንግስቱም ለዘላለም ነው ሶስተኛ እዚህ ውስጥ የምንመለከተው ጌታችን ኢየሱስ ክርስቶስ ሰው የሆነበት ምክንያት ነቢይ ሊሆንን ነው ማለት ምንማለት ምን ማለት ነው ነቢይ ማለት ከእግዚአብሔር የሰማውን ለሰው የሚናገር መልእክተኛ ማለት ነው ብለን ቅድም ስለዚህ ጌታ ኢየሱስ ከአባቱ የሰማውን ብቻ ሳይሆን ራሱ የእግዚአብሔር ቃል በመሆኑ አስቀድሞ በብሉይ ኪዳን በሰዎች እያደረ ሲናገር የነበረው እግዚአብሔር አሁን በአዲስ ኪዳን አካላዊ ቃል ራሱ ያ የሰማይና የምድር ጌታ በመንፈስ ቅዱስ ለሰዎች ይናገር የነበረ እግዚአብሔር ቃል ስጋን ተዋህዶ በቃል ስለተናገረን ከነቢያት ሁሉ በላይ የሆነ የነቢያት ፍጻሜ ነው እግዚአብሔር ይመስገን ይህን ዕብራውያን ምራፍ አንድ ከቁጥር 1 እስከ 3 ድረስ ሐዋርያት ሥራ ምዕራፍ ሁለት ከቁጥር 22 እስከ 26 ድረስ ማየት ትችላላችሁ የእግዚአብሔር የአምላካችን ስም የተመሰገነ ይሁን ሁለቱን ነገሮች ተመልክተናል አንድ እግዚአብሔር የድህነታችን ዋስትና መሆኑን በፈቃዱ ያደረገው ስለሆነ ሁለት ኢየሱስ ክርስቶስ የድህነታችን ዋስትና መሆኑን ሶስተኛ የምንመለከተው ከቁጥር 35 እስከ 37 ድረስ እዚህ ሮሜ ምዕራፍ 8 ከቁጥር 35 እስከ 37 የምናየው የእግዚአብሔር ፍቅር የድህነታችን ዋስትና መሆኑን ነው የምንመለከተው እግዚአብሔር ይመስገን የእግዚአብሔር ፍቅር አይለወጥም እግዚአብሔር እኛን ይወደናል የወደደን ደግሞ ጥሮች ሆነን አይደለም ኃጢአተኞች ሆነን ክፎች ሆነን ጠላቶች ሆነን ሳለን እግዚአብሔር እንዲሁ ወደደን እዚህ ላይ የምንመለከተው እኛ ለእግዚአብሔር ያለን ፍቅር አይደለም ተመልከቱ ቁጥር 35-37 ድረስ የሚለውን አንድ ናንብበው እንዲህ ነው የሚለው ከክርስቶስ ፍቅር ማን ይለየናል ይላል ዋስትና ነው ይሄ ከክርስቶስ ፍቅር ማን ይለየናል የሚለው እኛ እግዚአብሔርን ስለወደድ ነው አይደለም የእኛን ፍቅር አይደለም የእግዚአብሔርን ፍቅር ነው ከእግዚአብሔር የማንለየው እኛ እግዚአብሔርን ስለወደድ ነው ሳይሆን እግዚአብሔር እኛን ስለወደደን ነው ስለዚህ ከክርስቶስ ፍቅር ማን ይለየናል ይላል ማንም ማንም አይለየንም ምን ምን ይላል መከራ ወይስ ጭንቀት ወይስ ስደት ወይስ ስራብ ወይስ ስራቁትነት ወይስ ፍርሃት ወይስ ሰይፍ ነውን ይላል ይቀጥላል ከዛ ቀጥሎ በምድር ላይ ያለ ብዙ ፈተና ብዙ ጭንቀት እግዚአብሔርን ትተን እንድንሄድ የሚያደርገን ከእግዚአብሔር ሊለየን የሚፈልግ ብዙ አለ መላአክ ነው ያለ ነው የነበረ ነው ይላል በቃ ያልተጠ ምንም ነገር የለም ለማለት ነው ማንም ሊለየን አይችልም ለምን እግዚአብሔር ስለወደደን እግዚአብሔር ይወደናል ወገኖቼ እግዚአብሔር ይወዳቸዋል በእግዚአብሔር ቤት የምንኖረው በእግዚአብሔር ፍቅር ነው እግዚአብሔር ስለወደደን ነው እግዚአብሔር ሁሉንም ሰው ይወዳል እንደው ከሌን አሁን የወድ ይሆን እንደያን ክፉ ሰው ብላችሁ ብትሉ እግዚአብሔር ይወደዋል እግዚአብሔር እንደው እኔን ይወደኛል አሁን እኔ እኮ እንደዚህ ነኝ እንዲህ ነኝ ብለን እንላለን እግዚአብሔር የወደደን ያለምንም ቅድመ ሁኔታ ነው እንዲሁ እግዚአብሔር ሰውን ይወዳል እኔ የምናገረው አሁን በእግዚአብሔር የተወደድኩ ስለሆነ ይሄ ፍቅር ስለገባይ ነው እኔ እግዚአብሔርን ስለወደድኩት አደለም እግዚአብሔርን ስለወደድ እርሱ አስቀድሞ ወዶናልና እንወደዋለን በአንደኛ ዮሐንስ ምራፍ አራት ከቁጥር ዘጠኝ ጀምሮ እስከ አስር ድረስ ይህንን ነው የሚናገረው ትንሽ ለአንብብና ልጨርስ አንደኛ ዮሐንስ ምራፍ አራት ላይ ይላል ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ ይላል እያለ ይልና ቁጥር ዘጠኝ ላይ በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ ይላል የእግዚአብሔር ፍቅር እንዴ የተገለጠው በእርሱ በኩል በማ በልጁ በኩል በህይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና እግዚአብሔር ስለወደደን ማንሰጠን ልጁን ሰጠን ለምን በህይወት እንድንኖር እንዳንጠፋ እንዳንሞት ፍቅርም እንደዚህ ነው ይላል ፍቅር እንዴት ነው እንዲህ ነው ምን አይነት ፍቅር እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ የሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድ ነው አይደለም ፍቅር እንዲህ ነው ኃጢአተኞች ሳለን ምን አድርገን ወደደን ይህንን ሮሜ ምዕራፍ አምስት ከቁጥር ስምንት እስከ አስር ድረስ ማየት እንችላለን ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባል እያለ ይላል እና እግዚአብሔር አስቀድሞ ስለወደደን እግዚአብሔርን እኛ እንወደዋለን እኛ ስለወደድ ነው አይደለም የወደደን እኛ መልካም ስለሆንን አይደለም የወደደን። ስለዚህ በእነዚህ ሁኔታዎች ሁሉ ጸንተው ማሸነፍ የሚችሉት በእኛ በምእመናን ብርታ ሳይሆን እኛ ምእመናን ማለት ነው በዚህ በከበበን ነገር ሁሉ ላይ አሸናፊ ሆነን መኖር የምንችለው በእግዚአብሔር ቤት በእኛ በምእመናን ብርታ ሳይሆን የወደደን እግዚአብሔር ከእኛ ጋር በመሆኑና ለዘላለም በማይለወጠው ዘላለማዊ ፍቅሩ ስለወደደን ነው እግዚአብሔር ይመስገን ይሄንን በሁለተኛ ቆሮንቶስ ምዕራፍ አራት ቁጥር 17 ላይ ጳውሎስ ምን ይላል በወደደን በእርሱ ከአሸናፊዎች እንበልጣለን ይላል እግዚአብሔር ይመስገን ስለዚህ ቁጥር 38 ና 39 ላይ ምንድን ነው የሚለው ጳውሎስ መጨረሻ ማጠቃለያ ነው እንዲህ ይላል ሮሜ ምዕራፍ 8 ቁጥ 8ና 39 ላይ ሞት ቢሆን ህይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ሁሉ ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል እግዚአብሔር የተመሰገነ ይሆን እንግዲህ መከራ የተቀበለ እንደ ጳውሎስ ማንም የለም ይህን የሚናገረው እኮ እውነቱን ነው ተደበደብኩ ተገረፍኩ ተጣልኩ እንዲሆንኩ መከራው ሞቱ ዙሪያ ከበበኝ ግን በወደደኝ በእርሱ ከአሸናፊዎች እበልጣለዋል ስለዚህ ሐዋርያው የሚናገረው በራሱ ብርታት ያደረገውን ሳይሆን የእግዚአብሔርን ስራ ነው በሙሉ የምንመለከተው ውስጥ የእግዚአብሔር የማዳን ስራ በእኛ ተጀምሮ በእኛ የሚያልቅ ሳይሆን በእግዚአብሔር ተጀምሮ በእግዚአብሔር የምንጸናበትና ለእግዚአብሔር ክብር የምንበቃበት ስለሆነ የመዳናችን ዋስትና እግዚአብሔር ነው እግዚአብሔር የተመሰገነ ይሆን ስለዚህ የመዳናችንን ሁኔታ ከምዕራፍ አንድ ቁጥር ስምንት ያለውን አይቶ ጳውሎስ በክርስትና ህይወቱ ከእግዚአብሔር ፍቅር የለየው እንደሌለ ተመልክቶ ምን አለ ያመንኩትን አውቃለሁ አለ እግዚአብሔር ይመስገን ያመንኩትን ምን አርጋለሁ አውቃለሁ የሰጠሁትንም አደራ እስከዛ ቀን ድረስ ይጠብቃል አለ እግዚአብሔር የተመሰገነ ይሁን በሁለተኛ ጢሞቴዎስ ምዕራፍ አንድ ቁጥር 12 ላይ እግዚአብሔር የታመን አምላክ ነው እግዚአብሔር ያዳነን ራሱ ነው በራሱ ፈቃድ ነው በልጁ በኢየሱስ ክርስቶስ ነው ያዳነን ከእግዚአብሔር ፍቅር የሚለየን ማንም የለም ስለዚህ የመዳናችን ዋስትና ራሱ እግዚአብሔር ነው እግዚአብሔር የመረጠንን እኛን ሰዎች ሊከሱን ይችላሉ ልንከሰስ እንችላለን ግን ዳኛው እግዚአብሔር ነው ከክርስቶስ ፍቅር የሚለየን ማንም የለም የሰማነውን ቃል እግዚአብሔር በልቦናችን ያሳድርብን አሜን አሜን መምር እግዚአብሔር እና መሰረታዊ ነገር ነው የተካፈል ነው በተለይም የመዳናችንን ዋስትና በሚመለከት በጣም ልናውቀው ልንረዳው የሚገባ እውነት ነው በእኛና እንግዲህ ወንጌልን በዚህ መንገድ ባልተረዱት ወገኖች መካከል ያለው መሰረታዊ ልዩነትም እዚህ ሀሳብ ውስጥ ነው ያለው መዳናችን ዋስትና አለው የመዳናችን ዋስትና ደግሞ ራሱ እግዚአብሔር ነው እዚህ ቲክቶክ ላይ የተጀመረው አዲሱ የመዳን ትምህርት ድኛለሁ እየዳንኩ ነው ድናለሁ የሚለው እንግዲህ በኦርቶዶክስ ቤተክርስቲያን ውስጥ ሰምተ ነው የማናውቀው እንግዳ ትምህርት ነው ግን እንደዚያም ሆኖ እርግጠኞች አይደሉም ድኛለሁ እየዳንኩ ነው ድናለሁ ይላሉ መዳናቸው ዋስትና የለውም መዳናችን ግን ዋስትና እንዳለው የእግዚአብሔር ቃል አረጋግጦልናል በተለይ ኢየሱስ ክርስቶስ ሊቀ ካህናት ሆኖ በገዛ ደግሞ ወደ ቅድስት ወደ ሰማያዊቱ ቅድስት እና በዚያ ስለኛ ስለሚገኝ በዚያ ስላለ ዋስትናችን በጣም የተረጋገጠ ነው እና ይህንን እንግዲህ ባለመረዳት ነው ብዙ ጊዜ እግዚአብሔር የሾመውን ሊቀ ካህናት ስለ እኛ እግዚአብሔር የሾመውን ሊቀ ካህናት ኢየሱስን ትተው ሌሎች በራሳቸው ፈቃድ የሾሟቸውን አማላጆች አቁመው በዛ በኩል እንድናለን ብለው ያስባሉ ይህ ግን ከእግዚአብሔር ሀሳብ ውጭ ነው ምክንያቱም ከእግዚአብሔር ከተሾመ በቀር ማንም ይህንን ክነት ሊወስድ እንደማይችል መጽሐፍ ቅዱስ ይናገራል ኢየሱስ እንኳን ራሱ አደለም የወሰደው ነው የሚለው ዕብራውያን አምስትን ስናነብ እግዚአብሔር ነው የሾመው ስለዚህ በእግዚአብሔር የተሾመ ነው በእግዚአብሔር የተሾመውን ሊቀ ካህናት ቸል ብለን እሱን ትተን በራሳችን የሾምናቸውን ያማልዱናል ብንል ያቀርቡናል ብንል ከእግዚአብሔር ቃል ውጭ ነው ይህንን የእግዚአብሔር ቃል አይደግፈውም እና ወደ ትክክለኛው መንገድ መመለስ ያስፈልጋል በተለይ የኢየሱስ ክርስቶስ የሊቀ ካህናትነት ትምህርት በኢትዮጵያ ኦርቶዶክስ ተዋረ ቤተክርስቲያን በጽሁፍ ደረጃ አለ እንሰማዋለን አንዳንድ ጊዜ በተግባር ግን የለም ተግባር ግን የለም እና በጽሁፍ መኖሩን እንግዲህ በብዙ መንገድ ነው የምናረጋግጠው ለምሳሌ በቀላሉ ሁሉም ሰው የሚረዳው ቄሱ ሲናዝዝ ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰር ይቅርባ ይላል እና ኢየሱስ የካህናት አለቃ መሆኑን ይናገራል የአብ ካህናት የሚሆን እርሱ የሰውን ባህሪ ከእግዚአብሔር ጋር አስታረቀ ይላል ቅዳሴ ላይ ባለው አመክኒወዘ ዘሐዋርያት ውስጥ የአብ ሊቀ ካህናት የሚሆን እርሱ ኢየሱስ ማለት ነው የሰውን ባህሪ ከእግዚአብሔር ጋር አስታረቅ የአብ ሊቀ ካህናት ነው ኢየሱስ ሊቀ ካህናት መሆኑ ይታወቃል በትምህርት ደረጃ አለ አሁን በቤተክርስቲያኒቱ አንተ ቅድም ያነሳቸውንም እነዚያን ሶስቱን የድህነት መሳሪያዎች ካህንነቱን ነቢይነቱን እና ንጉስነቱን በነገረ መለኮት ውስጥ ያለፉ የቤተ ክርስቲያኒቱ አባቶችም ጭምር ጽፈዋል እነ አቡነ መልከ ጼዴቅ ጽፈዋል ኢየሱስ ክርስቶስ ሊቀ ካህናት መሆኑ ንጉስ መሆኑ ነብይ መሆኑ ነብይ ነው ስንል ግን ያው ተራ ነብይ ማለታችን አይደለም ቅድም ጠቅሰዋል እንደ ኤልያስ እንደ ሙሴ ያለ ነብይ ነው ማለት አይደለም ከአብ ተልኮ የአብን መልእክት ለእኛ ስላቀረበ ዛሬም በቃሉ በኩል ያንን ነገር ስለሚፈጽም ነቢይ ተብሎ ተጠርቷል የነቢይነትን አገልግሎት ሰጥቷል በተለይ ሊቀ ካህናትነቱ በጣም ወሳኝ ነው ምክንያቱም በመጸለይ እና መስዋይት በማቅረብ ነው እንግዲህ እኛን ከእግዚአብሔር ጋር ያስታረቀን ስለዚህ አሁን ይህንን እግዚአብሔር ያቆመውን ሊቀ ካህናት ወደ ጎን ብሎ በሌሎች ለመመራት በሌሎች ለመተዳደር እንግዲህ ህዝቡ ሲደፍር ያው በአንድ በኩል ነው ሌሎችም ደግሞ አሳስተውት ነው ግን መጽሐፍ ቅዱስን እናነባለን የሚሉ ሰዎች መጽሐፍ ቅዱስ በግልጽ የሚናገረውን የኢየሱስ ክርስቶስን ሊቀ ካህናትነት አማላጅነት መካከለኛነት አስታራቂነት በግልጽ ተጽፎ ያለውን ትተው ያልተጻፈላቸውን ያልተነገረላቸውን ሌሎችን ግን ይማልዳሉ ብለው ሲናገሩ እንግዲህ ማየት በጣም የሚያሳዝን ነው ምክንያቱም የተጻፈውን ወደ ጎን ብሎ ያልተጻፈውን ማመን ምን አይነት እምነት ነው በመጽሐፍ ቅዱስ ውስጥ በግልጽ ተቀምጦ ያለውን እውነት አልቀበል ብሎ መጽሐፍ ቅዱስ በግልጽ የማይናገረውን ከውጭ ወደ መጽሐፍ ቅዱስ የተጨመረውን ያንቀላፉ ቅዱሳን መላእክት ያከናውኑታል የሚባለውን በግልጽ ያልሰፈረውን ትምህርት ግን እንደው ከሰፈረው በላይ አድርገው ለመቀበል ሲታትሩ ስናይ በጣም የሚያሳዝን ነው እግዚአብሔር ምንኛ ያዝን ምክንያቱም እርሱ የሾመውን ሊቀ ካህናት አልቀበልም ማለት እኮ ነው እርሱ የሾመልንን ሊቀ ካህናት እርሱ የሰየመውን ሊቀ ካህናት ኢየሱስን አልሰማም ማለት ወደ እሱ አልመጣም ማለት ወይም አይ እሱ ሊቀ ካህናት አይደለም እሱ አምላክ ነው ብሎ ለእሱ የተቆረቆሩ በመምሰል ለሌሎቹ የመካከለኛነትን ቦታ ለማስገኘት ሲባል እርሱን ከመካከለኛነቱ ስፍራ ማንሳት በእግዚአብሔር ፊት እንዴት ነው የሚታየው መቼም እኛ ለንኖር የሚገባው እግዚአብሔር ጽፎ በሰጠን ቃሉ እንዲጻፍ ባደረገው ቃሉ መሰረት ነው እንጂ እኛ አደለንም እኛ በምንፈልገው መንገድ አደለንም አደለም እግዚአብሔርን የምንቀርበው እግዚአብሔር ወደ እርሱ እንድንቀር ባዘጋጀው መንገድ ነው ያም መንገድ ኢየሱስ ነው ያቱም መጥቷል የአብ ሊቀ ካህናት ነው ኢየሱስ ስለዚህ በእርሱ በኩል ከእግዚአብሔር ጋር እንታረቃለን አሁን አንዳንዶች ከዳናችሁ አማላጅ ለምን ያስፈልጋቸዋል ብለው ሲጠይቁ ነበር ግድም ከታች ይህ እንግዲህ የእነሱ ሎጂክ ነው ላልዳነ ሰው አማላጅ ያስፈልገዋል የሚል ትምህርት የለም ምክንያቱም በመጀመሪያ ሰው ኃጢአተኛ መሆኑን በወንጌል በኩል ሰምቶ ንስሐ ሲገባ ከእግዚአብሔር ጋር በክርስቶስ ይታረቃል በክርስቶስ የታረቀ ደግሞ እዚህ ዓለም ላይ ሲኖር እዚህ ምድር ላይ ሲኖር በድካም ውስጥ ያልፋል ቅድም እንደተጠቀሰውም ክስ ይቀርብበታል በዚህ ጊዜ የእሱ ዋስትና ኢየሱስ ክርስቶስ ነው ስለዚህ በኢየሱስ ክርስቶስ አንድ ጊዜ በቀረበው መስዋይትና ምልጃ በኩል ከእግዚአብሔር ጋር እየታረቀ ይሄዳል ስለዚህ የኢየሱስ ምልጃ ለዳኑት ነው ቅድም አንተ በጣም አጽኖት ሰተ ተናግራል ያንን በትክክል ማወቅ ይገባል እንጂ ያልዳነ ሰው አማላጅ ያስፈልገዋል የሚል ትምህርት የለም በአማላጅ አይዳንም የሚዳነው በክርስቶስ ነው ወደ ክርስቶስ በመምጣት ነው ስለዚህ የሚታርግ ስለዚህ የኢየሱስን ሊቀ ካህናትነት ቸል ማለት አልቀበልም ማለት እግዚአብሔር ያስቀመጠውን የመዳኛ መንገድ መግፋት ነው እንደገና አሁን በኦርቶዶክስ ቤተክርስቲያን ውስጥ የምናየው ሌላው ስርዓት ምንድን ነው ኢየሱስን የሚተኩ ካህናት ተሾመዋል በእርግጥ ኢየሱስን የሚተኩ ናቸው ተብሎ ላይነገር ይችላል ግን በተግባር የምናየው ነገር ያንን የተካ ነው ምክንያቱም የአብሊቀ ካህናት ኢየሱስ ክርስቶስ ሆኖ ሳለ አሁን ወደ ምድራውያን ምድራውያን ምድር ላይ ወደ ተሾሙ ክህነት ተሰጥቷቸዋል ወደሚባሉ ሰዎች በመሄድ ነው ወይም ወደ ቄሶች በመሄድ ነው እንግዲህ ኦርቶዶክሳውያን ኃጢአታቸውን የሚናዘዙት ስሬት ለማግኘት የሚሞክሩት በዚያ መንገድ ነው ግን እንደዚህ አይነት ክህነትን እግዚአብሔር ለሰዎች አልሰጠም በዚህ መንገድ የካህናቸው ካህናት የሉም ምክንያቱም ሁላችንም ካህናት ነን በክርስቶስ ያመንን ሁላችንም ካህናት ነን ከእኛ መካከል ግን ቤተ ክርስቲያንን እንዲመሩ እንዲመግቡ እንዲያስተዳድሩ እንዲጠብቁ የተሾሙ አገልጋዮች አሉ እንግዲህ ያንን ነው የተለዩ ካህናት እንዳሉ ተደርጎ የሚወሰደው ሲጀመር ካህናትን በተለየ መንገድ ሾሞ ክህነት የሚባል ነገርም ሰጥቶ ያስቀመጣቸው አገልጋዮች እንዳሉ መጽሐፍ ቅዱስ አይናገርም ክነት በሚለው ስም አይጠራም። በአዲስ ኪዳን ያለው አንድ ሊቀ ካህናት ነው ያም ሊቀ ካህናት እንግዲህ በካህናት ሁሉ ላይ በእርሱ ባመኑት ካህናት ሁሉ ላይ ሊቅ ነው አለቃ ነው የካህናት አለቃ ነው ስለዚህ እርሱ ፍጹም በመሆኑ አንድን መስዋየት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀምጧል ስለዚህ አገልግሎቱ አንድ ጊዜ ስለተፈጸመ በዚያው አንድ ጊዜ በተፈጸመው አገልግሎት በእርሱ በኩል አምነው ለሚመጡት የመዳን ምክንያት ሆኖላቸው በዚያ አለ ስለዚህ ማንም ሰው ስሬት ኃጢአትን ፈልጎ ከእግዚአብሔር ጋር መታረቅ ፈልጎ ወደ እርሱ ቢመጣ በኢየሱስ ክርስቶስ በኩል ወደ እግዚአብሔር መቅረብ ይችላል እና ይህንን አገልግሎት ኢየሱስ ብቻ ነው የሚፈጽመው እንጂ እርሱ በአደራ የሰጠው እናንተ ቀጥሉ ብሎ ለሌሎች ያሸጋገረው ክህነት የለም ያንን እርሱ ብቻ ነው የሚፈጽመው ስለዚህ ኃጢያትን ለመናዘዝ ስሬትን ለማግኘት ምድር ላይ ወደ ተሾሙ ካህናት ወደ ልንሄድ አንችልም ልንሄድ አይገባም ለምን ኢየሱስ ክርስቶስ አለ እርሱ እያለ በደንብ በቃ ድካማችንን የሚረዳ ስለኛ በአብቀኝ የተቀመጠው የሚራራልን የሚምር ይቀካናት እርሱ ስላለ ወደ እርሱ ነው የምንሄደው እዚህ ምድር ላይ ግን እንደዛ አይነት ክነትም ስለሌለ ያንን መፈለግ የለብንም ይህ እንግዲህ ከመጽሐፍ ቅዱሱ ውጭ ምናልባትም የአሮኑን ክህነት ተከትሎ የተሰራ በአሮኑ ክህነት አምሳል የተሰራ ክነት ካልሆነ በቀር የኢየሱስ ክርስቶስ ክነት ወደ ሌላ አይተላለፍም ሊቆ ዮሐንስ አፈወርቅ እንደውም የሚለው ምንድን ነው ከእርሱ በኋላ የሚተካ የለም ነው የሚለው ዋአልቦ ተውላት እምድሬው ከእርሱ በኋላ የሚተካ የለም ተኪ የለውም ኢየሱስ በቃ አንድ ነው ለዘላለም ሊቀ ካህናት ነው እንደ መልከጼዴቅ ሹመት በሆነ ክነት ማለት ነው ስለዚህ ከእግዚአብሔር ጋር መታረቅ የሚፈልግ ሰው ገና ያልዳነ ሰው ያልታረቀ ሰው ካለ ይሄ ካህናት አለለት ወደ እርሱ ይመጣል በክርስቶስ የቤዛነት ስራ ከእግዚአብሔር ጋር ይታርቃል ከዚያም በኋላ እርሱ አሁንም ስላለለት በድካም ሲያልፍ እያገዘው እየረዳው ከእግዚአብሔር ጋር አብሮ መኖር ይችላል ስለዚህ ወደ ኢየሱስ ነው መምጣት ያለበት ለምን የመዳናችን ዋስትና እርሱ ስለሆነ ስለዚህ ዋስትና የሌለውን መዳን ይዘን እንደው ድኛ ካልን በኋላ ድኛ ያለ ሰው እንደገና እየዳንኩ ነው ከዛ ደግሞ እንደገና እድና ብሎ የሌለ ቀመር የሌለ ፎርሙላ ሊያመጣ አይችልም እነዛ እየዳንኩ ነው ድናለው ለሚኑት ጥቅሶች ወይም ለሚለው ሀሳብ የሚመዘዙት ጥቅሶች በአውዳቸው ቢታዩ እነሱ ከሚያስቡት ጋር የተገናኙ አይደሉ ስለዚህ መዳናችን እርግጠኛ ነው በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል እርግጠኛ ነው ማለት የምንጠራጠረው አይደለም ለምን የወደዳቸውን እስከ መጨረሻ ወደዳቸው ቅድም አንተ እንዳልከው ከእግዚአብሔር ቃል ተነስተ እርሱ ነው የወደደን በቃ ከርሱ ነው ሁሉ ነገር የሆነው ለመዳን እኛ ያደረግነው ምንም ነገር የለም ምንም አላዋጣንም በመዋጮ የሚገኝ መዳን የለም ደግሞ ስናዋጣ ብንል እኔ በጣም የሚገርምኝ አሁን እየዳንኩ ነው እድን አለው የሚሉትን ነጥቦች የሚያያይዟቸው ከስራ ጋር ነው በስራ የሚሟሉ ናቸው ግን የሰው ስራ የቱንም ያህል ፍጹም ቢሆን በቃ የሚገርም ስራ ነው ቢባል በእግዚአብሔር ፊት ሊያድነው ይችላል ወይ አይችልም ስለዚህ በስራ እኮ መዳን የለም በስራ እንደማይዳን ተረጋግጧል መልካም ስራ የሚሰራው በክርስቶስ የዳነ ሰው ነው በክርስቶስ አምኖ የዳነ የተለወጠ ሰው አዲስ ሰው ስለሆነ መልካም ስራን ይሰራል አዲስ ፍጥረት ስለሆነ እግዚአብሔር ያዘዘውን እግዚአብሔር ያዘጋጀውን መልካሙን ስራ ያደርጋል እዚህ መልካም ስራን የሚሰራው ስለዳነ ነው መዳኑን ለማረጋገጥ ነው መዳኑን ለመግለጥ ነው እንጂ በክርስቶስ የአዳኝነት ስራ ላይ በክርስቶስ የቤዛነት ስራ ላይ የእሱን አስተዋጽኦ ለማበርከት አይደለም በመዋጮ አይዳንም መዋጮ የለም ሙሉ በሙሉ በክርስቶስ ሙሉ በሙሉ በክርስቶስ ተከናውኗል ሙሉ መዳን ያገኘ ነው በክርስቶስ የዳነ ሰው እርግጠኛ ነው እርግጠኛ ነው ለምን ገና ኃጢአተኞች ሳለን ነው የወደደን ገና ኃጢአተኞች ሳለን ስለወደደን መቼም አይጠላንም መቼም አይተወንም ኃጢአት ልንሰራ እንችላለን ኃጢአት ብንሰራስ ኢየሱስ ክርስቶስ አለ ወደ እርሱ እንቀርባለን በእርሱ በኩል የኃጢአታችንን ስሬት እየተቀበልን ንስሐ እየገባን ህይወታችንን ከእርሱ ጋር እንዲጓዝ እያደረግን እየተለወጠን እንሄዳለን እንጂ በእኛ ስራ ልንተማመን አንችልም የእኛ ስራ መቼም ቢሆን እርግጠኛ ያደርገን የትኛው ስራችን የትኛው መልካምነታችን ነው እንደ እድሜ ቢሰጠን እድል ቢሰጠን እንኳ እግዚአብሔርን አስደስተን በክርስቶስ አዳኝነት ላይ የምንጨምረው ተጨማሪ ጽድቅ አይኖረንም ጽድቃችን እኮ እንደ መርገም ጨርቅ ነው የምንጸድቀው በእግዚአብሔር ጽድቅ ነው የዳነው በክርስቶስ ሞት ነው በክርስቶስ ትንሣኤ ነው እርሱ የመዳናችን ዋስትና ነው ለዚህ ነው እንግዲህ ሐዋርያው በክርስቶስ ኢየሱስ ስላሉት አሁን ኩነን የለባቸውም የሚለው ስለዚህ ይህንን ዋስትና መያዝ አለብን ይህንን ዋስትና ካልያዝን በመዳናችን መቼም እርግጠኛ ንሆነ ያው አሁን ኦርቶዶክሳውያን ይህንን አዲስ ቀመር እዚህ ቲክቶክ ላይ ሲናኙት እንሰማለን ግን አንዳቸውም እርግጠኛ አይደሉ ብኛለው የዳንኩ ነው ወደናለው ይላሉ ግን እርግጠኛ አይደሉ በክርስቶስ አምነናል ድነናል የምንል እኛ ግን እርግጠኛ ነን እርግጠኛ ሆነው የሆነው ግን በእኛ አይደለም ባዳነን በክርስቶስ ዋስትናችን እርግጠኛ ስለሆነ ነው ለአንድ ልጁ ስላልራራ ሳይራራ ስለኛ አሳልፎ ስለሰጠው በቃ በእርሱ ስራ ወደ አብ መግባት ስላገኘን ነው እርግጠኛ ይሁን በቃ እርግጠኛ ልንሆን እንችል አሁንም በእግዚአብሔር ነው ይበራሳችን መቼም ቢሆን እርግጠኛ እንሆንም እና መዳናችን ዋስትና ሊኖረው የሚችለው ወደዚህ እውነት ስንመጣ ነውና ወገኖች እንግዲህ ይህንን ብናስተውል መልካም ነው እግዚአብሔር ይርዳን ምናልባት በተነሳው ሐሳብ ላይ ጥያቄ ሐሳብ ያላችሁ ወገኖች ካላችሁ በተለይ ኦርቶዶክሳውያን ገብታችሁ መጠየቅ ትችላላችሁ በጨዋነት መወያየት እንችላለን እዚህም ገስ ላይ ያላችሁ ወገኖች አጠር አጠር አርጋችሁ ሀሳብ መስጠት ትችላላችሁ ተባረኩ እሺ ሀሳብ ካላችሁ ወይም ጥያቄ ካላችሁ ኦርቶዶክስ ተዋዶ መግባት እንችላለ ወይም ትቻለሽ ገብቶ መጠየቅ ይቻላል አሁን ቅድም ተናገርኩ አውቀዋለሁ የሚል ተዛዙንም የማይጠብቁ ሸተኛ ነው እውነትም በርሱ ውስጥ የለም የሚለውን ተክሳል መልካም ስራን አንሰራም አያስፈልገንም አላልኩም እኔ መልካም ስራን የምንሰራው ግን ለመዳን ሳይሆን ስለ ዳንን ነው የዳነ ሰው መልካም ስራን ይሰራል ነው ስለዚህ መልካም ስራን አልተቃወም ነው እንኮኛ ምክንያቱም የዳን መልካሙን ስራ ለማድረግ እንደሆነ የእግዚአብሔር ቃል ስለሚናገር ከዚያ ጋር የሚጋጭ አይደለም አሁን ዋስትናችን ግን ክርስቶስ ነው የክርስቶስ የቤዛነት ስራ ነው ዋስትናችን እርግጠኛ ያደረገን እርሱ ነው ለምን ስለኛ ነው የሞተው ክርስቶስ አድኖናል ሞቶልናል ያዳንን ግን መልካሙን ስራ እንድናደርግ ነው ስለዚህ መልካም ስራ አምነን የመጽደቃችን የመዳናችን ምልክት ነው መግለጫ ነው እንጂ ለመዳን የምናደርገው አይደለም ለመዳን መቼም ቢሆን መልካም ስራ ብንሰራ መልካም ስራችን ሊያድነን አይችልም ለምን ስራችን ፍጹም አይደለም ደግሞ ሁሉንም ልንጠብቅ አንችልም ስለዚህ ተረጋግጧል ማለት ነው በስራችን እንደማንድን ተረጋግጧል እግዚአብሔር እኮ ህግን የሰጠው ሰው ፈጽሞት እንዲጸድቅ ነበር ግን ህግን መፈጸም የሚችል ሰው አልተገኘም ስላልተገኘ እግዚአብሔር አንድ እያልጁላከና በእርሱ ስራ እንድንድን በእርሱ ስራ እንድንጸድቅ አደረገ በእርሱ ስራ ከጸደቅን በኋላ መልካም ስራን እንሰራለን መልካም ስራን የምንሰራው ግን ስለዳንን ነው እንጂ ለመዳን አይደለም መልካም ስራ ስለሰራን ደግሞ ምን እናገኛለን ብድራት እናገኛለን የጽድቅ አክሊል እናገኛለን ጽድቅን ግን የምናገኘው በክርስቶስ ነው ጽድቅን በክርስቶስ እናገኛለን የጽድቅን አክሊል ግን የምናገኘው እንደ እግዚአብሔር ቃል ለኖር ነው ኑሮ ለሮጥ ነው ሩጫ ለተጋደል ነው ተጋድሎ በዚያ ሽልማት አለ ስለዚህ በሽልማትና በጽድቅ መካከል ያለውን ልዩነት መለየት ያስፈልጋል ስለዚህ አሁን አንተ የምትጠቅሳቸው ነገሮች ሁሉ የምንደግፋቸው ናቸው ግን የምናደርጋቸው ለመዳን ሳይሆን ስለ ዳንን ነው ምክንያቱም መልካም ስራ የጽድቅን አክሊል ነው የሚያስገኝ እና በዚያ መልክ ብትረዳው ጥሩ ነው ሮሜ ምዕራፍ ስምንት ቁጥር 38 እና 39 ላይ ሞት ቢሆን ህይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ሁሉ ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል እግዚአብሔር የተመሰገነ ይሁን እንግዲህ መከራ የተቀበለ እንደ ጳውሎስ ማንም የለም ይህን የሚናገረው ኮ እውነቱን ነው ተደበደብኩ ተገረፍኩ ተጣልኩ እንዲሆንኩ መከራው ሞቱ ዙሪያን ከበበኝ ግን በወደደኝ በርሱ ከአሸናፊዎች እበልጣለዋል ስለዚህ ሐዋርያው የሚናገረው በራሱ ብርታት ያደረገውን ሳይሆን የእግዚአብሔርን ስራ ነው በሙሉ የምንመለከተው ውስጥ የእግዚአብሔር የማዳን ስራ በኛ ተጀምሮ በእኛ የሚያልቅ ሳይሆን በእግዚአብሔር ተጀምሮ በእግዚአብሔር የምንጸናበትና ለእግዚአብሔር ክብር የምንበቃበት ስለሆነ የመዳናችን ዋስትና እግዚአብሔር ነው እግዚአብሔር የተመሰገነ ይሆን ስለዚህ የመዳናችንን ሁኔታ ከምዕራፍ አንድ ቁጥር ስምንት ያለውን አይቶ ጳውሎስ በክርስትና ህይወቱ ከእግዚአብሔር ፍቅር የለየው እንደሌለ ተመልክቶ ምን አለ ያመንኩትን አውቃለሁ አለ እግዚአብሔር ይመስገን ያመንኩትን ምን አርጋለሁ አውቃለሁ የሰጠሁትንም አደራ እስከዛ ቀን ድረስ ይጠብቃል አለ እግዚአብሔር የተመሰገነ ይሁን በሁለተኛ ጢሞቴዎስ ምዕራፍ አንድ ቁጥር 12 ላይ እግዚአብሔር የታመን አምላክ ነው እግዚአብሔር ያዳነን ራሱ ነው በራሱ ፈቃድ ነው በልጁ በኢየሱስ ክርስቶስ ነው ያዳነን ከእግዚአብሔር ፍቅር የሚለየን ማንም የለም ስለዚህ የመዳናችን ዋስትና ራሱ እግዚአብሔር ነው እግዚአብሔር የመረጠንን እኛን ሰዎች ሊከሱን ይችላሉ ልንከሰስ እንችላለን ግን ዳኛው እግዚአብሔር ነው ከክርስቶስ ፍቅር የሚለየን ማንም የለም የሰማነውን ቃል እግዚአብሔር በልቦናችን ያሳድርብን አሜን አሜን መምር እግዚአብሔር ይባርክህ እና መሰረታዊ ነገር ነው የተካፈል ነው በተለይም የመዳናችንን ዋስትና በሚመለከት በጣም ልናውቀው ልንረዳው የሚገባ እውነት ነው በእኛና እንግዲህ ወንጌልን በዚህ መንገድ ባልተረዱት ወገኖች መካከል ያለው መሰረታዊ ልዩነትም እዚህ ሀሳብ ውስጥ ነው ያለው መዳናችን ዋስትና አለው የመዳናችን ዋስትና ደግሞ ራሱ እግዚአብሔር ነው እዚህ ቲክቶክ ላይ የተጀመረው አዲሱ የመዳን ትምህርት ድኛለሁ የዳንኩ ነው ድን አለው የሚለው እንግዲህ በኦርቶዶክስ ቤተክርስቲያን ውስጥ ሰምተ ነው የማናውቀው እንግዳ ትምህርት ነው ግን እንደዚያም ሆኖ እርግጠኞች አይደሉም ልኛለሁ እየዳንኩ ነው ውድናለሁ ይላሉ መዳናቸው ዋስትና የለውም መዳናችን ግን ዋስትና እንዳለው የእግዚአብሔር ቃል አረጋግጦልናል በተለይ ኢየሱስ ክርስቶስ ሊቀ ካህናት ሆኖ በገዛ ደግሞ ወደ ቅድስት ወደ ሰማያዊቱ ቅድስት እና በዚያ ስለኛ ስለሚገኝ በዚያ ስላለ ዋስትናችን በጣም የተረጋገጠ ነው እና ይህንን እንግዲህ ባለመረዳት ነው ብዙ ጊዜ እግዚአብሔር የሾመውን ሊቀ ካህናት ስለ እኛ እግዚአብሔር የሾመውን ሊቀ ካህናት ኢየሱስን ትተው ሌሎች በራሳቸው ፈቃድ የሾሟቸውን አማላጆች አቁመው በዛ በኩል እንድናለን ብለው ያስባሉ ይህ ግን ከእግዚአብሔር ሀሳብ ውጭ ነው ምክንያቱም ከእግዚአብሔር ከተሾመ በቀር ማንም ይህንን ክነት ሊወስድ እንደማይችል መጽሐፍ ቅዱስ ይናገራል ኢየሱስ እንኳን ራሱ አደለም የወሰደው ነው የሚለው ዕብራያን አምስትን ስናነብ እግዚአብሔር ነው የሾመው ስለዚህ በእግዚአብሔር የተሾመ ነው በእግዚአብሔር የተሾመውን ሊቀ ካህናት ቸል ብለን እሱን ትተን በራሳችን የሾምናቸውን ያማልዱናል ብንል ያቀርቡናል ብንል ከእግዚአብሔር ቃል ውጪ ነው ይህንን የእግዚአብሔር ቃል አይደግፈውምና ወደ ትክክለኛው መንገድ መመለስ ያስፈልጋል በተለይ የኢየሱስ ክርስቶስ የሊቀ ካህናትነት ትምህርት በኢትዮጵያ ኦርቶዶክስ ተዋሮ ቤተክርስቲያን በጽሁፍ ደረጃ አለ እንሰማዋለን አንዳንድ ጊዜ በተግባር ግን የለም በተግባር ግን የለም እና በጽሁፍ መኖሩን እንግዲህ በብዙ መንገድ ነው የምናረጋግጠው ለምሳሌ በቀላሉ ሁሉም ሰው የሚረዳው ቄሱ ሲናዝዝ ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰር ይቅርባ ይላል እና ኢየሱስ የካህናት አለቃ መሆኑን ይናገራል የአብ ካህናት የሚሆን እርሱ የሰውን ባህሪ ከእግዚአብሔር ጋር አስታረቀ ይላል ቅዳሴ ላይ ባለው አመክኒወዘ ዘሐዋርያት ውስጥ የአብ ሊቀ ካህናት የሚሆን እርሱ ኢየሱስ ማለት ነው የሰውን ባህሪ ከእግዚአብሔር ጋር አስታረቀ የአብ ሊቀ ካህናት ነው ኢየሱስ ሊቀ ካህናት መሆኑ ይታወቃል በትምህርት ደረጃ አለ አሁን በቤተክርስቲያኒቱ አንተ ቅድም ያነሳቸውንም እነዚያን ሶስቱን የድህነት መሳሪያዎች ካህንነቱን ነቢይነቱን እና ንጉስነቱን በነገረ መለኮት ውስጥ ያለፉ የቤተ ክርስቲያኒቱ አባቶችም ጭምር ጽፈዋል እነ አቡነ መልከ ጽፈዋል ኢየሱስ ክርስቶስ ሊቀ ካህናት መሆኑን ንጉስ መሆኑን ነቢይ መሆኑ ነቢይ ነው ስንል ግን ያው ተራ ነቢይ ማለታችን አይደለም ቅድም አንተ እንደ ኤልያስ እንደ ሙሴ ያለ ነቢይ ነው ማለት አይደለም ከአብ ተልኮ የአብን መልእክት ለእኛ ስላቀረበ ዛሬም በቃሉ በኩል ያንን ነገር ስለሚፈጽም ነቢይ ተብሎ ተጠርቷል የነቢይነትን አገልግሎት ሰጥቷል በተለይ ሊቀ ካህናትነቱ በጣም ወሳኝ ነው ምክንያቱም በመጸለይ እና በማቅረብ ነው እንግዲህ እኛን ከእግዚአብሔር ጋር ያስታረቀን ስለዚህ አሁን ይህንን እግዚአብሔር ያቆመውን ሊቀ ካህናት ወደ ጎን ብሎ በሌሎች ለመመራት በሌሎች ለመተዳደር እንግዲህ ህዝቡ ሲደፍር ያው በአንድ በኩል ከአለማወቅ ነው ሌሎችም ደግሞ አሳስተውት ነው ግን መጽሐፍ ቅዱስን እናነባለን የሚሉ ሰዎች መጽሐፍ ቅዱስ በግልጽ የሚናገረውን የኢየሱስ ክርስቶስን ሊቀ ካህናትነት አማላጅነት መካከለኛነት አስታራቂነት በግልጽ ተጽፎ ያለውን ትተው ያልተጻፈላቸውን ያልተነገረላቸውን ሌሎችን ግን ይማልዳሉ ብለው ሲናገሩ እንግዲህ ማየት በጣም የሚያሳዝን ነው ምክንያቱም የተጻፈውን ወደ ጎን ብሎ ያልተጻፈውን ማመን ምን አይነት እምነት ነው በመጽሐፍ ቅዱስ ውስጥ በግልጽ ተቀምጦ ያለውን እውነት አልቀበል ብሎ መጽሐፍ ቅዱስ በግልጽ የማይናገረውን ከውጭ ወደ መጽሐፍ ቅዱስ የተጨመረውን ያንቀላፉ ቅዱሳን መላእክት ያከናውኑታል የሚባለውን በግልጽ ያልሰፈረውን ትምህርት ግን እንደ ከሰፈረው በላይ አድርገው ለመቀበል ሲታትሩ ስናይ በጣም የሚያሳዝን ነው እግዚአብሔር ምንኛ ያዝን ምክንያቱም እርሱ የሾመውን ሊቀ ካህናት አልቀበልም ማለት እኮ ነው እርሱ የሾመልንን ሊቀ ካህናት እርሱ የሰየመውን ሊቀ ካህናት ኢየሱስን አልሰማም ማለት ወደ እሱ አልመጣም ማለት ወይም አይሱ ሊቀ ካህናት አይደለም እሱ አምላክ ነው ብሎ ለእሱ የተቀረቆሩ በመምሰል ለሌሎቹ የመካከለኛነትን ቦታ ለማስገኘት ሲባል እርሱን ከመካከለኛነቱ ስፍራ ማንሳት በእግዚአብሔር ፊት እንዴት ነው የሚታየው መቼም እኛ ለንኖር የሚገባው እግዚአብሔር ጽፎ በሰጠን ቃሉ እንዲጻፍ ባደረገው ቃሉ መሰረት ነው እንጂ እኛ አደለንም እኛ በምንፈልገው መንገድ አደለንም አደለም እግዚአብሔርን የምንቀርበው እግዚአብሔር ወደ እርሱ እንድንቀር ባዘጋጀው መንገድ ነው ያም መንገድ ኢየሱስ ነው ያቱም መጥቷል የአብሊቀ ካህናት ነው ኢየሱስ ስለዚህ በእርሱ በኩል ከእግዚአብሔር ጋር እንታረቃለን አሁን አንዳንዶች ከዳናችሁ አማላጅ ለምን ያስፈልጋቸዋል ብለው ሲጠይቁ ነበር ግድም ከታች ይህ እንግዲህ የእነሱ ሎጂክ ነው ላልዳነ ሰው አማላጅ ያስፈልገዋል የሚል ትምህርት የለም ምክንያቱም በመጀመሪያ ሰው ኃጢአተኛ መሆኑን በወንጌል በኩል ሰምቶ ንስሐ ሲገባ ከእግዚአብሔር ጋር በክርስቶስ ይታረቃል በክርስቶስ የታረቀ ደግሞ እዚህ ዓለም ላይ ሲኖር እዚህ ምድር ላይ ሲኖር በድካም ውስጥ ያልፋል ቅድም እንደተጠቀሰውም ክስ ይቀርብበታል በዚህ ጊዜ የእሱ ዋስትና ኢየሱስ ክርስቶስ ነው ስለዚህ በኢየሱስ ክርስቶስ አንድ ጊዜ በቀረበው መስዋየትና ምልጃ በኩል ከእግዚአብሔር ጋር እየታረቀ ይሄዳል ስለዚህ የኢየሱስ ምልጃ ለዳኑት ነው ቅድም በጣም አጽኖት ሰጥተ ተናግራል ያንን በትክክል ማወቅ ይገባል እንጂ ያልዳነ ሰው አማላጅ ያስፈልገዋል የሚል ትምህርት የለም በአማላጅ አይዳንም የሚዳነው በክርስቶስ ነው ወደ ክርስቶስ በመምጣት ነው ስለዚህ ስለዚህ የኢየሱስን ሊቀ ካህናትነት ቸል ማለት አልቀበልም ማለት እግዚአብሔር ያስቀመጠውን የመዳኛ መንገድ መግፋት ነው እንደገና አሁን በኦርቶዶክስ ቤተክርስቲያን ውስጥ የምናየው ሌላው ስርዓት ምንድን ነው ኢየሱስን የሚተኩ ካህናት ተሾመዋል በእርግጥ ኢየሱስን የሚተኩ ናቸው ተብሎ ላይነገር ይችላል ግን በተግባር የምናየው ነገር ያንን የተካ ነው ምክንያቱም የአብሊቀ ካህናት ኢየሱስ ክርስቶስ ሆኖ ሳለ አሁን ወደ ምድራውያን ምድራውያን ምድር ላይ ወደ ተሾሙ ክህነት ተሰጥቷቸዋል ወደሚባሉ ሰዎች በመሄድ ነው ወይም ወደ ቄሶች በመሄድ ነው እንግዲህ ኦርቶዶክሳውያን ኃጢአታቸውን የሚናዘዙት ስሬት ለማግኘት የሚሞክሩት በዚያ መንገድ ነው ግን እንደዚህ አይነት ክህነትን እግዚአብሔር ለሰዎች አልሰጠም በዚህ መንገድ የካናቸው ካህናት የሉ ምክንያቱም ሁላችንም ካህናት ነን በክርስቶስ ያመንን ሁላችንም ካህናት ነን ከእኛ መካከል ግን ቤተክርስቲያንን እንዲመሩ እንዲመግቡ እንዲያስተዳድሩ እንዲጠብቁ የተሾሙ አገልጋዮች አሉ እንግዲህ ያንን ነው የተለዩ ካህናት እንዳሉ ተደርጎ የሚወሰደው ሲጀመር ካህናትን በተለየ መንገድ ሾሞ ክህነት የሚባል ነገርም ሰጥቶ ያስቀመጣቸው አገልጋዮች እንዳሉ መጽሐፍ ቅዱስ አይናገርም ክነት በሚለው ስም አይጠራም። በአዲስ ኪዳን ያለው አንድ ሊቀ ካህናት ነው ያም ሊቀ ካህናት እንግዲህ በካህናት ሁሉ ላይ በእርሱ ባመኑት ካህናት ሁሉ ላይ ሊቅ ነው አለቃ ነው የካህናት አለቃ ነው ስለዚህ እርሱ ፍጹም በመሆኑ አንድን መስዋይት ለዘላለም አቅበው በእግዚአብሔር ቀኝ ተቀምጧል ስለዚህ አገልግሎቱ አንድ ጊዜ ስለተፈጸመ በዚያው አንድ ጊዜ በተፈጸመው አገልግሎት በእርሱ በኩል አምነው ለሚመጡት የመዳን ምክንያት ሆኖላቸው በዚያ አለ ስለዚህ ማንም ሰው ስሬት ኃጢአትን ፈልጎ ከእግዚአብሔር ጋር መታረቅ ፈልጎ ወደ እርሱ ቢመጣ በኢየሱስ ክርስቶስ በኩል ወደ እግዚአብሔር መቅረብ ይችላል እና ይህንን አገልግሎት ኢየሱስ ብቻ ነው የሚፈጽመው እንጂ እርሱ በአደራ የሰጠው እናንተ ቀጥሉ ብሎ ለሌሎች ያሸጋገረው ክህነት የለም። ያንን እርሱ ብቻ ነው የሚፈጽመው ስለዚህ ኃጢያትን ለመናዘዝ ስሬትን ለማግኘት ምድር ላይ ወደ ተሾሙ ካህናት ወደ ተባሉ ልንሄድ አንችልም ልንሄድ አይገባም ለምን ኢየሱስ ክርስቶስ አለ እርሱ እያለ በደንብ በቃ ድካማችንን የሚረዳ ስለኛ በአብቀኝ የተቀመጠው የሚራራልን የሚምር ይቀካናት እርሱ ስላለ ወደ እርሱ ነው የምንሄደው እዚህ ምድር ላይ ግን እንደዛ አይነት ክነትም ስለሌለ ያንን መፈለግ የለብንም ይህ እንግዲህ ከመጽሐፍ ቅዱስ ውጭ ምናልባትም የአሮኑን ክህነት ተከትሎ የተሰራ በአሮኑ ክህነት አምሳል የተሰራ ክነት ካልሆነ በቀር የኢየሱስ ክርስቶስ ክነት ወደ ሌላ አይተላለፍም ሊቆ ዮሐንስ አፍወርቅ እንደውም የሚለው ምንድን ነው ከእርሱ በኋላ የሚተካ የለም ነው የሚለው ዋአልቦ ተውላት እምድሬው ከእርሱ በኋላ የሚተካ የለም ተኪ የለውም ኢየሱስ በቃ አንድ ነው ለዘላለም ሊቀ ካህናት ነው እንደ መልከጽዴቅ ሹመት በሆነ ክነት ማለት ነው ስለዚህ ከእግዚአብሔር ጋር መታረቅ የሚፈልግ ሰው ገና ያልዳነ ሰው ያልታረቀ ሰው ካለ ይሄ ካህናት አለለት ወደ እርሱ ይመጣል በክርስቶስ የቤዛነት ስራ ከእግዚአብሔር ጋር ይታረቃል ከዚያም በኋላ እርሱ አሁንም ስላለለት በድካም ሲያልፍ እያገዘው እየረዳው ከእግዚአብሔር ጋር አብሮ መኖር ይችላል ስለዚህ ወደ ኢየሱስ ነው መምጣት ያለበት ለምን የመዳናችን ዋስትና እርሱ ስለሆነ ስለዚህ ዋስትና የሌለውን መዳን ይዘን እንደው ድኛ ለው ካልን በኋላ ድኛ አለው ያለ ሰው እንደገና እየዳንኩ ነው ከዛ ደግሞ እንደገና አድን ብሎ የሌለ ቀመር የሌለ ፎርሙላ ሊያመጣ አይችልም እነዛ እየዳንኩ ነው ድናለው ለሚኑት ጥቅሶች ወይም ለሚለው ሀሳብ የሚመዘዙት ጥቅሶች በአውዳቸው ቢታዩ እነሱ ከሚያስቡት ጋር የተገናኙ አይደሉም። ስለዚህ መዳናችን እርግጠኛ ነው በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል እርግጠኛ ነው ማለት የምንጠራጠረው አይደለም ለምን የወደዳቸውን እስከ መጨረሻ ወደዳቸው ቅድም አንተ እንዳልከው ከእግዚአብሔር ቃል ተነስተ? እርሱ ነው የወደደን በቃ ከርሱ ነው ሁሉ ነገር የሆነው ያደረግ ያደረግነው ምንም ነገር የለም ምንም አላዋጣንም በመዋጮ የሚገኝ መዳን የለም ደግሞ ስናዋጣ ብንል እኔ በጣም የሚገርምኝ አሁን እየዳንኩ ነው እድን አለው የሚሉትን ነጥቦች የሚያያይዟቸው ከስራ ጋር ነው በስራ የሚሟሉ ናቸው ግን የሰው ስራ የቱንም ያህል ፍጹም ቢሆን በቃ የሚገርም ስራ ነው ቢባል በእግዚአብሔር ፊት ሊያድነው ይችላል ወይ አይችልም ስለዚህ በስራ መዳን የለም በስራ እንደማይዳን ተረጋግጧል መልካም ስራ የሚሰራው በክርስቶስ የዳነ ሰው ነው በክርስቶስ አምኖ የዳነ የተለወጠ ሰው አዲስ ሰው ስለሆነ መልካም ስራን ይሰራል አዲስ ፍጥረት ስለሆነ እግዚአብሔር ያዘዘውን እግዚአብሔር ያዘጋጀውን መልካሙን ስራ ያደርጋል እዚህ መልካም ስራን የሚሰራው ስለዳነ ነው መዳኑን ለማረጋገጥ ነው መዳኑን ለመግለጥ ነው እንጂ በክርስቶስ የአዳኝነት ስራ ላይ በክርስቶስ የቤዛነት ስራ ላይ የእሱን አስተዋጽኦ ለማበርከት አይደለም በመዋጮ አይዳንም መዋጮ የለም ሙሉ በሙሉ በክርስቶስ ሙሉ በሙሉ በክርስቶስ ተከናውኗል ሙሉ መዳን ያገኘ ነው በክርስቶስ የዳነ ሰው እርግጠኛ ነው እርግጠኛ ነው ለምን ገና ኃጢአተኞች ሳለን ነው የወደደን ገና ኃጢአተኞች ሳለን ስለወደደን መቼም አይጠላንም መቼም አይተወንም ኃጢአት ልንሰራ እንችላለን ኃጢአት ብንሰራስ ኢየሱስ ክርስቶስ አለ ወደ እርሱ እንቀርባለን በእርሱ በኩል የኃጢአታችንን ስሬት እየተቀበልን ንስሐ እየገባን ህይወታችንን ከእርሱ ጋራ እንዲጓዝ እያደረግን እየተለወጠን እንሄዳለን እንጂ በእኛ ስራ ልንተማመን አንችልም የእኛ ስራ መቼም ቢሆን እርግጠኛ ያደርገን የትኛው ስራችን የትኛው መልካምነታችን ነው እንደ እድሜ ቢሰጠን እድል ቢሰጠን እንኳ እግዚአብሔርን አስደስተን በክርስቶስ አዳኝነት ላይ የምንጨምረው ተጨማሪ ጽድቅ አይኖርም ጽድቃችን እኮ እንደ መርገም ነው? የምንጸድቀው በእግዚአብሔር ጽድቅ ነው የዳነው በክርስቶስ ሞት ነው በክርስቶስ ትንሳኤ ነው በቃ እርሱ የመዳናችን ዋስትና ነው ለዚህ ነው እንግዲህ ሐዋርያው በክርስቶስ ኢየሱስ ስላሉት አሁን ኩነኔ የለባቸውም የሚለው ስለዚህ ይህንን ዋስትና መያዝ አለብን ይህንን ዋስትና ካልያዝን በመዳናችን መቼም እርግጠኛ እንሆነ ያው አሁን ኦርቶዶክሳውያን ይህንን አዲስ ቀመር እዚህ ቲክቶክ ላይ ሲናኙት እንሰማለን ግን አንዳቸውም እርግጠኛ አይደሉም ድኛለው የዳንኩ ነው ድናለው ይላሉ ግን እርግጠኛ አይደሉም በክርስቶስ አምነናል ድነናል የምንል እኛ ግን እርግጠኛ ነን እርግጠኛ ሆነው የሆነው ግን በኛ አይደለም ባዳንን በክርስቶስ ዋስትናችን እርግጠኛ ስለሆነ ነው ለአንድ ልጁ ስላልራራ ሳይራራ ስለኛ አሳልፎ ስለሰጠው በቃ በእርሱ ስራ ወደ አብ መግባት ስላገኘን ነው እርግጠኛ ይሁን በቃ እርግጠኛ ልንሆን የምንችለው አሁንም በእግዚአብሔር ነው ይህ በራሳችን መቼም ቢሆን እርግጠኛ እንሆንም እና መዳናችን ዋስትና ሊኖረው የሚችለው ወደዚህ እውነት ስንመጣ ነውና ወገኖች እንግዲህ ይህንን ብናስተውል መልካም ነው እግዚአብሔር ይርዳን ምናልባት በተነሳው ሀሳብ ላይ ጥያቄ ሀሳብ ያላችሁ ወገኖች ካላችሁ በተለይ ኦርቶዶክሳውያን ገብታችሁ መጠየቅ ትችላላችሁ በጨዋነት መወያየት እንችላለን እዚህም ገጽ ላይ ያላችሁ ወገኖች አጠር አጠር አርጋችሁ ሀሳብ መስጠት ትችላላችሁ ተባረኩ አሜን እሺ ሀሳብ ካላችሁ ወይም ጥያቄ ካላችሁ ኦርቶዶክስ ተዋዶ መግባት እንችላለ ወይም ትቻለሽ ገብቶ መጠየቅ ይቻላል አሁን ቅድም ተናገርኩ አውቅዋለሁ የሚል ተዛዙንም የማይጠቡ ውሸተኛ ነው እውነትም በርሱ ውስጥ የለም የሚለውን ተክሳል መልካም ስራን አንሰራም ያስፈልገንም አላልኩም እኔ መልካም ስራን የምንሰራው ግን ለመዳን ሳይሆን ስለ ዳንን ነው የዳነ ሰው መልካም ስራን ይሰራል ነው ስለዚህ መልካም ስራን አልተቃወም ነው እንኮኛ ምክንያቱም የዳነውም መልካሙን ስራ ለማድረግ እንደሆነ የእግዚአብሔር ቃል ስለሚናገር ከዚያ ጋር የሚጋጭ አይደለም አሁን ዋስትናችን ግን ክርስቶስ ነው የክርስቶስ የቤዛነት ስራ ነው ዋስትናችን እርግጠኛ ያደረገን እርሱ ነው ለምን ስለኛ ነው የሞተው ክርስቶስ አድኖናል ሞቶልናል ያዳንን ግን መልካሙን ስራ እንድናደርግ ነው ስለዚህ መልካም ስራ አምነን የመጽደቃችን የመዳናችን ምልክት ነው መግለጫ ነው እንጂ ለመዳን የምናደርገው አይደለም ለመዳን መቼም ቢሆን መልካም ስራ ብንሰራ መልካም ስራችን ሊያድነን አይችልም ለምን ስራችን ፍጹም አይደለም ደግሞ ሁሉንም ልንጠብቅ አንችልም ስለዚህ ተረጋግጧል ማለት ነው በስራችን እንደማንድን ተረጋግጧል እግዚአብሔር እኮ ህግን የሰጠው ሰው ፈጽሞት እንዲጸድቅ ነበር ግን ህግን መፈጸም የሚችል ሰው አልተገኘም ስላልተገኘ እግዚአብሔር አንድ እያልጁላከና በእርሱ ስራ እንድንድን በእርሱ ስራ እንድንጸድቅ አደረገ በእርሱ ስራ ከጸደቅን በኋላ መልካም ስራን እንሰራለን መልካም ስራን የምንሰራው ግን ስለዳንን ነው እንጂ ለመዳን አይደለም መልካም ስራ ስለሰራ ደግሞ ምን እናገኛለን ብድራት እናገኛለን የጽድቅ አክሊል እናገኛለን ጽድቅን ግን የምናገኘው በክርስቶስ ነው ጽድቅን በክርስቶስ እናገኛለን የጽድቅን አክሊል ግን የምናገኘው እንደ እግዚአብሔር ቃል ለኖር ነው ኑሮ ለሮጥ ነው ሩጫ ለተጋደል ነው ተጋድሎ በዚያ ሽልማት አለ ስለዚህ በሽልማትና በጽድቅ መካከል ያለውን ልዩነት መለየት ያስፈልጋል ስለዚ አንተ የምትጠቅሳቸው ነገሮች ሁሉ የምንደግፋቸው ናቸው ግን የምናደርጋቸው ለመዳን ሳይሆን ስለ ዳንን ነው ምክንያቱም መልካም ስራ የጽድቅን አክሊል ነው የሚያስገኘው እና በዚያ መልክ ብትረዳው ጥሩ ነው ሌሎች ወገኖች ሀሳብ መስጠት ትችላላችሁ ሰላም ለእናንተ ይሁን አግዝ አለም በክርስቶስ ሁላችሁንም ሰላም እላለው ነርዲ መምህር ሁላችሁንም ሰላም ላለው ያው በድምፅ የታቁኛላችሁ ሰለሞን ወይ ደግሞ ሶልዶ ዶት ኤ ይባላለው እግዚአብሔር ይባረክ መጽሐፍ ቅዱስ የተረጋገጠና እግዚአብሔር ያረጋገጠውን ጉዳይ ነው ለኛ የሰጠን እግዚአብሔር አረጋግጦ ጨርሶ ይገባቸዋል ብሎ በቃ የዘላለምን ህይወት ያውም የዘላለም ዘላለማዊ የሆነ ህይወት ማለት ነው እግዚአብሔር ሰጥቶናል አንደኛ ዮሐንስ ምዕራፍ አምስት ቁጥር አስራ ሁለት ላይ ልጁ ያለው ህይወት አለው የእግዚአብሔር ልጅ የሌለው ህይወት የለውም ይላል ልጁ አለኝ ወይስ የለኝም የሚል ጥያቄ ነው ዲተርማይንድ ባይ በዚህ ነው የሚወስን የኛ ጉዳይ እግዚአብሔርም የዘላለም ህይወት እንደሰጠን ይህም ህይወት በልጁ እንዳለ ምስክሩ ይህን ይህ የዘላለም ህይወት በማን ነው በልጁ በክርስቶስ ነው ያለው በጻድቃን በቅዱሳን በሰዎች በምድራዊ አይደሉም ምክንያቱም ይሄን ህይወት የሰጠው ራሱ እግዚአብሔር ነው ምንጩ እግዚአብሔር ነው ለዚህ ህይወት ምንጩ እግዚአብሔር ነው በጻድቃን የሚገኝ የሚተላለፍ ከነሱ የሆነ ጸጋ አይደለም ራሱ ምንጩ እግዚአብሔር ነው ሁሉ በእርሱ ሆነ ከእርሱ ሁሉ በእርሱ ከእርሱ ነው ስለዚህ ለእርሱ ክብር ይገባል ነው የሚለው የሁሉም ነገር ምንጭ ራሱ እግዚአብሔር ነው እና ይህ የዘላለም ህይወት በማን ነው በክርስቶስ ነው እኛ ጋር እንኳን አይደለም ያለው መልካም ስራ በመጀመሪያ መልካም ስራ መልካም ስራ ብለን የምናውረው እኛ ማንን የመልካም ስራ ምንጮች እግዚአብሔር እኮ ስላወቀን ቲቶ ምዕራፍ ሁለት ቁጥር አስር ላይ አለማዊ ምኞትን ክደን ይላል አለማዊ ምኞትን መካድ የሚያስችል ጸጋ እንጂ እኔና እኛ አይደለንም ዓለማዊ ምኞትን ክደን የተባረከውን የክርስቶስን መምጣት እንኳን እንድንጠብቅ ያደረገን የእኛ ማንነት አይደለም ጸጋው ነው ዓለማዊ ምኞትን ክደን ኃጢአተኝነትንና ዓለማዊ ምኞትን የሚያስክደው ጸጋ ነው ሰው አሁን እኔ የምደራደርበት ጉዳይ ጸጋው በእኔ ውስጥ አለ የለም ነው ስለዚህ ለስራው እንኳን ጸጋው ነው ሊመሰገን የሚገባው ጸጋው በቃ ጸጋውን ነው ማውራት ያለብን ስለ ስራ ከሆነ የምናውረው ስለ ጸጋ እያወራ ያለ ነው ማለት ነው ስለ እኔና ስለ እናንተ አደለ ስለ እኔ ስለ ስራ ካወራውኝ ስለ ጸጋው ነው ማውራት ያለብኝ ምክንያቱም ኃጢአተኝነትን አለማዊ ምኞትን ክደን ሰው መካድ አይችልማ እኔም ማናችንም መካድ አንችልም ግን አለማዊ ምኞትን ክደን የክርስቶስን መምጣት እንኳን እንድንጠባበቅ ሊያስችልን የሚችለው ጸጋው ከሆነ ስለ ጸጋው ነው ማውራት ያለብን እንጂ እኔ እሰራለሁ በራሴ ስራ ሲጀምር የተመዘገበው የእግዚአብሔር ጽድቅ እንጂ የእኛ ጽድቅ አይደለም ለዘላለም ህይወት ለዘላለም ህይወት የተመዘገበልን ሰዎችንም ወደ እግዚአብሔር መንግስት ለማስገባት በእግዚአብሔር ፊት ብቁ ሆኖ የተገኘው የራሱ የእግዚአብሔር ጽድቅ ነው የሰዎች ጽድቅ አይደለም ሮሜ ምዕራፍ 3 ቁጥር 21 አምስት ላይ የእግዚአብሔር ጽድቅ የራሱ የእግዚአብሔር ጽድቅ ራሱ እግዚአብሔር ሰጥቶ እኮ ነው በዚህ ጽድቅ እኮ ነው የተጠራ ነው የእግዚአብሔር መንግስት ለመንግስቱም ወራሽ እንድንሆን የበቃ ነው በዚህ ጽድቅ ነው ሶ የእኛ ጽድቅ ተቆጥሮ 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 የእግዚአብሔር መንግስት ለማስወረስ እግዚአብሔር ቁጭ ብሎ አይቆጥረውም ይኔ የእኛን አይቆጥረውም እግዚአብሔር ጸጋውን ሰጥቶን በዚህ ጸጋ ስለዚህ ጸጋ ካወራን ይሄ ጸጋ ነው ለእግዚአብሔር መንግስትን ብቁ የሚያደርገን ኤፌሶን አንድ አስር ላይ ቀደም አግዘ እንደተናገርከውም መልካም ስራ ለመስራት ተፈጠርን ካለ ያ የመጀመሪያው በዛ የፍጥረት ማንነት ጉዳይ ዳር ለምናውረው ዳግም ስለተፈጠረ ማንነት ነው ስለዚህ የዚህ የተፈጠረ ማንነት ውጤት ነው ጽድቅ ከተባለ ቅድስና ከተባለ ይሄ አዲሱ ሰው የአዲሱ ሰው ፍጥረት ማንነት ባህሪ ነው ስለዚህ በዚህ ባህሪ ውስጥ የሚኖር ማንነትን ይዞ ስለዚህ ጉዳይ በዚህ ጽድቅ እኔ በሰራው ጽድቅ እግዚአብሔር መንግስት ወርሳለው የሚያስብል ምንም ነገር ሊኖር አይችልም እግዚአብሔር የሰጠን ያዘጋጀልን ጸጋ ስለዚህ ኤፌሶን መራፍ አንድ ቁጥር ከስድስት ጀምሮ እስከ አስር ኤፌሶን አንድ ላይ የጸጋውን ባለጸግነት ነው እግዚአብሔር ያሳየው ጌታ የሱስ ክርስቶስም ዮሐንስ አስራ አምስት ላይ የፍሬው ፍሬው የምን ውጤት ነው የግንዱ ውጤት ነው እኛ መጣበቅ ብቻ ነው የሚገባ ከግንዱ ጋር ተጣብቅ ያለው አልተጣበቅኩም ወይ ነው ፍሬው የግንዱ ውጤት ነው ፍሬ ታፈራላችሁ ብሎ ሲናገር እናንተም በእኔ እኔም ደግሞ በእናንተ ብሎ ዘጋው እኔም በእናንተ ያን ጊዜ ብዙ ፍሬ ታፈራላችሁ ስለዚህ ክርስቶስ በእኛ የመኖሩ ጉዳይ ነው ፍሬው አሁንም ፍሬውን የሚናገረው ክርስቶስ በእኛ የመኖሩ ጉዳይ ክርስቶስ በእኛ ከኖረ ፍሬው የማን ነው የክርስቶስ ነው ኤፌሶን ምዕራፍ ሁለት ቁጥር ሀያ ላይ እኔ አልኖርም አለ የምኖረው ኑሮ በክርስቶስ ላይ ባለኝ እምነት የምኖረው ኑሮ ነው ሰው አንድ አማኝ ክርስቶስ በእርሱ እንደሚኖር እርግጠኛ ከሆነ ፍሬውን በዚህ በእግዚአብሔር ጸጋ አለማይም የሚወትንም የዚህ ዓለምን ነገር ክዶ እግዚአብሔርን ደስ እያሰኘ መኖር የሚችልበትን ምክንያቱም የማትፈልጉትን ምግብ አትበሉም የማትረኩበትን መጠጥ አትጠጡ እግዚአብሔር በእንደዚህ አይነት ባህሪ ሽፍት አድርጎ ካስቀመጠ አይ ብሎ ያንን ነገር ሰው በዛ ማንነት ውስጥ ሊገኝ አይችልም እና ይህን ነው መጽሐፍ ቅዱስ የሚያሳየን ስለዚህ መጨረሻ ያነብኩትን ቃል ደግሜ ላ እግዚአብሔር ይላል እግዚአብሔር የዘላለምን ህይወት እንደሰጠን ይሄ ህይወት ምንድን ነው የዘላለም ይባላል ስሙ ራሱ የዘላለም ህይወት ነው አንድያ ልጁን እስኪሰድ ድረስ አለምን እንዲወዷል ከተባለ ይሄ የእግዚአብሔር ፍቅር ክርስቶስ ይሄ ህይወት በማን ነው በክርስቶስ ነው ያለው ይላል ይሄ የዘላለም ልጁ ያለው ህይወት አለው የእግዚአብሔር ልጅ የሌለው ህይወት የለውም አለው ካል አለኝን አሁን አለ የዘላለም ት አለኝ ለምን ልጁ አለኛ ልጁ ያለው የዘላለም ህይወት አለው ስለሚል ልጁ ያለው የሌለው ግን የዘላለም ህይወት የለውም ይሄ ነው በቃ ልጁ ያለው ምን አለው የዘላለም ህይወት አለው የእግዚአብሔር ልጅ የሌለው ግን የለውም ነው ህይወት የለውም ነው ህይወት የሚገኘው ህይወት የሆነው ክርስቶስ በእኛ ውስጥ መኖሩ ነው ክርስቶስ በእኛ ውስጥ ካለ ህይወት አለ ማለት ነው ስለዚህ ህይወት የሆነው ክርስቶስ በእኔ ውስጥ ካለ ህይወት አለኝ ማለት ነው ይሄ ነው ዋስናችን ምክንያቱም የዘላለም ህይወት በማን ነው በክርስቶስ ውስጥ ስላለ ማለት ነው ሮሜ ምዕራፍ 8 ቁጥር 17 ላይ ቁጥር 16 ጀምሮ ምንድን ነው የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል አሁንም እኔ ብሄድ ይሻላል ብሎ የመጣው መንፈስ ቅዱስ የእግዚአብሔር ልጆች መሆናችን ምን ይላል ይመሰክርልናል ማን መንፈሱ የእግዚአብሔር መንፈስ ስለዚህ ቁጥር ሰባት ደግሞ ምንድን ልጆች ወራሾች ልጆች ከሆነ ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን ነው የሚለው የማን የእግዚአብሔር ስለዚህ አንድ ሰው እዚህ ጋር አሁን ወራሽ እንደሆንን ማውራት ነው ወራሽ ነህ ወራሽ ነኝ እያለን እናወራለን ስለዚህ ጻድቅ በእምነቱ ይኖራል እግዚአብሔር በሰጠን እምነት ይህንን ነው ማውራት የምንችለው እግዚአብሔር የተባረከ ይሁን ሶል ተባረክ ሌሎቻችሁ ሀሳብ ያላችሁ አለም ናርዲ ዴ እንዲሁም እሺ እንዴት አመሻችሁ ሰላም ናችሁ ይመስገን አለን ጌታ ይመስገን መምህር ጌታ አብስቶ ይባርኮት በእውነት ድንቅ ትምህርት ነው የተማር ነው ጌታ ኢየሱስ ጸጋውን አብስቶ ይስጦት ተባርከናል ብዙ ለኛ የቀረልን ነገር አለ ያው እኔም አጭር ሀሳብ ለማስተላለፍ ያህል ያው ቅድም ስንማር ክርስቶስ የተቀባ እንደሆነ እንደዚሁም ደግሞ ሶስት ነገሮች እንዳሉ ሊቀ እንደሆነ ነብይ እንደሆነ እና ንጉስ እንደሆነ በሊቀካህነቱ መካከለኛ እንደሆነ በንጉስነቱ ፈራጅ እንደሆነ በነብይነቱ ደግሞ የእግዚአብሔር ቃል እንደሆነ እና ከአባቱ የሰማውን ደግሞ ለእኛ እንደሚነግረን ተምር ያለው እና ሌላው ደግሞ የደህንነታችን ዘላለማዊ ዋስትናችን እንደሆነ ጌታ ይሄንንም ከሱ ፍቅር ደግሞ ሊለየን ምንም ነገር እንደማይችል ይህንን ተምረናል እና ግልጽ ባለ መንገድ ደስ እያለን ነው ስንማር የነበረው እና ስለዚህም እግዚአብሔር ይመስገን በዚሁ አጋጣሚ ግን ለወንድሞቻችንና እህቶቻችን ለኦርቶዶክሳውያን ወንድሞቻችንና እህቶቻችን ማስተላልፈው ነገር በአንዳንድ ሚዲያዎች እያየው ነበርና እና ያው የእኛ ቤተክርስቲያን ሰው ይጸድቃል ብላ የምታስተምረው ገዳማትን በመጎብኘት አንዳንድ ልምምዶችን በመለማመድ እንደዛ አይነት ነገር በእኛ ቤተክርስቲያን ይታያል አንደኛው ድንጋይ በመሸከም የሚያጸድቅ ድንጋይ ነው ብለው አንድ ገዳም ጎረምሶች በጣም እንግዲህ ጎረምሶቹ ራሱ መሸከም የሚያቅታቸውን ድንጋይ ጀርባቸው ላይ ያዝለው እሱን ሲያዞሩ በዛ መንገድ ይጸደቃል ተብለው ስለተማሩ እንደዛ ያደርጉ አይቻለው እና ትልልቅ ደግሞ አሮጊቶች ያንን ማድረግ ስለማይችሉ ድንጋዩን ይሳለሙታል እና እንደገና ደግሞ በሌላ ደግሞ እዛው ገዳም ይሁን ሌላ ገዳም አሮጊቶች ሁሉ ጠባብ የሆነ ጉድጓድ ውስጥ ገብተው በመውጣት በዛ መንገድ ይጸደቃል ተብለው ስለተማሩ እንደም በጣም ነፍስ ውጪ ግቢ ለመውጣት በጣም የሚያስቸግር በጣም ቀጭን መግቢያ በዛ ውስጥ ይሄ ሁሉ እንግዲህ የሚደረገው በእኛ ቤተክርስቲያን ሰው ለመጽደቅ ነው መከራውን የሚበላው እና ይሄ ደግሞ ነፍስን አያሳርፍም እና ነፍስን የሚያሳርፍ በክርስቶስ ሰው አምኖ ሲድን ብቻ ነው ነፍሱ ርፍ የምትለው አለበለዚያ ሁልጊዜ የነፍስ ጥያቄ ይኖርበታል ሰው ቅድምም መምራግዝም እርሶም ሲያስተምሩ እንደሰማ ነው ሰው ክርስቶስን ካላወቀ ሁልጊዜ ይቅበዘበዛል ሁልጊዜ ረፍት አያገኝም ሁልጊዜ ጥያቄ ይፈጥርበታል እንደውም ሰምቻ ያለው ከሞትኩ የት ነው የምትሄደው ሲባል በአብዛኛው ኦርቶዶክስ ሲኦል ነው የሚገባው ኔማ በየትኛው ስራ ነው የሚለው ይሄ ምክንያቱም ይሄ ሁሉ የሚደረገው ግን በስራ ለመጽደቅ ያሳርፋል ተብሎ ነው ግን እስቲል ሰው አላረፈም በሰራው ስራ ማለት ነው ምክንያቱም ያ እንደማይሰጥ የእግዚአብሔር ቃልም ይነግረናል ሰው ማረፍ የሚችለው በክርስቶስ በሰራው ስራ አምኖ ሲድን ብቻ ነው እና በዚሁ አጋጣሚ ለወንድሞቻችን እህቶቻችን ማስተላልፈው በጌታችን በመድኃኒታችን ኢየሱስ ክርስቶስ ስራ አምነው እንዲያርፉ አለበለዚያ ረፍት የሚባል ነገር አይኖርም እንደገናም ደግሞ በተለያዩ በልዩ ልዩ መንገዶች የሚዳን ነገር የለም የእግዚአብሔር ቃል ራሱ ጌታችን በራሱ አንደበት እውነትም መንገድም ህይወትም እኔ ነኝ ብሏል በሌላም ደግሞ ቃልም ደግሞ በሩ ኔ ነኝ ብሏል ስለዚህ ወደ አብ የምንገባበት በር ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው ራሱ እግዚአብሔር ነው ያለን። ሐዋርያትም አደለም ይሄን ቃል ያሉት ስለዚህ እግዚአብሔር ነው ይሄንን ቃል ያለ ወንድሞቼ ወንድሞቼና እህቶቼ በዚህ ቃል እርፍ እንዲሉ ወደ ረፍት ወደ ሆነው ጌታ እንዲመጡ መልእክት ለማስተላለፍ ነው ተባረኩ መምህር እሺ እግዚአብሔር ባርክ ዴቭ አለምዬ ሀሳብ ካለሽ ከዛን አርዲ ቡጥ መጨረሻ ላይ ተዘምር ያለሽ ጸጋይ ጊዜ መምህር ያደርገኝ ሁላችሁም ሰላማችሁ ይዛ ሰገብዘለፍ ምንም የምለው ነገር የለም ታምር በጣም ብዙ አታብርኩ ዛሬ ሰገብዘለፍ አሜን አለም አለሽ እሺ ስፒሮስ ሰላም ብለናል ሰላም ሰላም ሁላችሁ አለን ዘሪ ይመስገን መምህር ግን አሁን የተነገረ ነገር እውነት ነው ምኑ የኢትዮጵያ ኦርቶዶክስ ትምህርት ነው ድንጋ መሸከም ገዳም ኬክ ትድናለ የሚለው እርሶ ድንጋ መምህርን የጠየኩት እርስ ድንጋይ ይሸከሙ ነበር ለመዳን ወይም የሆነ ቦታጀመሮስ ስፒሮስ ሁሉ ጊዜ ቦዲጋርድ ምትሆነው ትልቅ ሰው ናቸውሱን ስለማመን አንዳንድ ትምህርት ትክል ያልሆነ ሮስ ተረጋጋጭ ነውእድል ሲሰጠኝ አወረዋል ጠየቅኳቸው በመጀመሪያ ይለ በመጀመሪያ ርእሳችን የመዳናችን ዋስትና የሚል ነው እና ዳዊት ነው ይንን ሀሳብ ያቀረ እኮ እሱ ነው የምጠይቀው እሱ እንደኮ የምጠይቀው እንደዚህ አይነት ትምህርት አለ ወይ ከነገራችን ከርሱ ጋር መሄድ ነው በነገራችን ላይ አሁን አንተ የምትፈልገው መልሱን ነው አደለ ቆይ መምህር እንደዚህአንተ አሁን የምትፈልገው መልሱን ነው አይደል ጥያቄ ከጠየክ እኔ ጋር ዳርገው ቀጥረሃል ያግዛቸው እሳቸው እንዳይናገሩ ሁሌ ትከላከላለክ ለምንድን ነው እውነትን ስለሚናገሩ ነው አንደኛ ሁን መጨረሻ ላይ ጥያቄው እንደ ሀሳብ ያቀረበው ዳዊት ነው ይሄ ደግሞ መሬት ላይ የምናየው ነገር ነው የምናየው ነገር ነው ቤተክርስቲያን ትምህርት ነው አይደለም የሚለውን ያው ቼክ ማድረግ እንችላለን የኦርቶዶክስ ቤተክርስቲያን መጽሐፍ ላይ የምታምነውና የምታስተምረው ሰፍሮ ይገኛል እንደገና መሬት ላይ ደግሞ ከመጽሐፍ ውጭ ህዝቡ የሚኖረው ህይወት አለ ስለዚህ ወንድማችን እንዳይት መሬት ላይ ያለውን ነገር ነው እያሳየን የነበረ እውነት ነው ደግሞ ይሄ በየገዳማቱ እዚህ ሶሻል ሚዲያ ላይም ሲመላለስ እናየዋለን ሰዎች ተሰልፈው በሆነ በጠባብ ግንድ ውስጥ ሲያልፉ ለምን ይዳናል ተብሎ ስለሚነገር ማለት ነው ስለዚህ ይሄ ነው ያለው ነገር እና አሁን አንተ ገብተህ ያልሆነ በቃ ረብሻ ወይም የሆነ ነገር ለመፍጠር ነው እንጂ ለመማርም አይመስለኝም አሁን ስፒሮስ እንደ የምትናገርበት መንፈስ ራሱ ትክክል አይደለም እና እንደዚህ ባታደርግ ጥሩ ነው ሁላችንም ትልቅ ሰዎች ነን ተለማምጠን ማውራት እንችላለን አሁን ዋናው ጉዳይ እያለ ይሄኛውን ጉዳይ አንስተ በዚህ መልክ ለመረበሽ መሞከር ትክክል አይደለም ለዛ ነው ያሰረድኩ ስለዚህ ሐሳብ ከሆነ እንግዲህ በዚያው መቀጠል ትችላለ መምህር የምታጠቃልለው ሐሳብ ካለ እንግዲህ ኦኬ ኦርቶዶክስ አንድ ቁጥር ጽፎልናል ምናልባት እሺ እንዴት አመሽ እግዚአብሔር መስገን ጥያቄናእግዚአብሔር መስገንእሺ ጥያቄ ምንድን ነው በመጀመሪያ አሁን የመዳናችን ዋስትና ከሚለው ላይ አንተም ቅድም ስትናገር እንደሰማው እምነት ብቻ በቂ ነው ስለ ዳን ነው መልካም ስራም የምንሰራው የሚሉ ነገሮችን ስትናገር ነበር እና እምነት ብቻውን በቂ እንዳልሆነ ደግሞ መጽሐፍ ቅዱስ በግልጽ አማረኛ ምንም በማያሻማ መልኩል በቀጥታ አማረኛ ብዙ ቦታ ላይ ተነግሯል ለምሳሌ አንድ ጥያቄ ልጠይቀ እናንተን መጀመሪያ ሳየና አሁን ሀሳቦችን ሳደራርብ ው ለምሳሌ ሮሜ ሁለት ስድስት ላይ ለሁሉም እንደየስራው አስረክበዋለሁ ይላል ያልከው ግን ምንድን ነው በመጀመሪያ ያልከው እምነት ብቻውን በቂ እንዳልሆነ አዎ ኦኬ እንደ ስራው አስረክበዋለሁ ማለት እኮ ያመነ ሰው ስላመነ ሰው ነው እያወራ ያለ እሺ አንተ ከኦርቶዶክስ ቤተ እምነት ነ መልካም የኦርቶዶክስ ቤተ ክርስቲያን ምንድነ የምታስተምረው በዚህ ጉዳይ ላይ መጽሐፍ ቅዱስን ታስተምራለች አይ ስለ አንዴ በጸጋው በኢየሱስ ክርስቶስ አምነን እንድናለን እሺ ማለቴ ያው ድነናል ነው እንደገና ደግሞ ያው የታዘዙት ትዛዛት አሉ እስከ መጨረሻው የጸነ ይድናል ስለሚል ያው ይሄ የለተሌት ተግባራችን ስለሆነ ድነቱን ማጽናት ግዴታችን ነው አንጂ አንዴ በክርስቶስ ስላመን ብቻ አንዴ በክርስቶስ ስላመን ብቻ ድነናል ብለን አርፈ እጃችን አጣጥፈን ቁጭ የምንለው ነገር አይደለም እሺ ግን አሁን እኔ እጃችንን አጣጥፈን መቀመጥ አለብን ብያለው እኔ ወይም ከኛ መካከል አሁን እንደዛ ብሎ የተናገረ አለ ድነት ይታጣል በነገራችን ላይ ቆይ አሁን ከጥያቄ ወደ ጥያቄ አትዝልል በመጀመሪያ ያነሳኸው በአነሳው ሀሳብ ውስጥ እኛ መልካም ስራ መሰራት የለበትም በቃ ካመንን እንደፈለግን መሆን እንችላለን ብለናል እንደዚህ ብሎ የሚያስተምር ክርስቲያን አለ ክርስቲያን አለ እንደዚህ ብሎ አይተናነስም ያልከው አይተናነስም ኦኬ ግን እንደሱ አላቁ አይ አንተ ያልከ ምንድነው ስለ ዳን ነው ስራን መልካም ስራን የምንሰራ ስለ ዳን ነው እንጂ ድነታችን የሚታጣ ሆኖ ለድነታችን ጠቀሜታ ኑሮት አይደለም ግን ስለ ዳን ነው የምንሰራ መልካም ስራን የምንሰራው ለመዳን ሳይሆን ስለ ዳን ነው ነው ያልኩት ግን መጽሐፍ ቅዱስ ደግሞ በእምነት ብቻ እንደማይዳን ደግሞ መጽሐፍ ቅዱስ ይነግረናል የቱ ጋ ነው እንደሱ የሚናገረው ው የአይቆብ ሁለት አስራ ሰባትንም ማየት ይቻላል እሺ የያዕቆብም ሀሳብ የጳውሎስም ሀሳብ ያው ተመሳሳይ ነው አሁን ሁለቱን ለያይተህ እያቀረብክ ነው እንጃንተ አንደኛ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ሰው የሚድነው በእምነት ብቻ በክርስቶስ ብቻ እንደሆነ ታምናለች ይህንን ታስተምራለች መልካም ስራ ደግሞ ሰው የሚሰራውአምተኛውከመጽሐፉ አላነብል ይችላለሁ ከመጽሐፉ አነብልሃለሁ አይ መጽሐፍ ቅዱስ ላይ ነው እያወራን ያለን መጽሐፍ ቅዱስ ላይ የሚለው

በእምነት ይድናል ማለት እኮ በሌላ ነገር ደግሞ ይድናል ማለት አደለም ግን ስጋይን የበላጣ የዘላለም ህይወት አለ ይላል አሁን እሱ ደግሞ ወደ ሌላ ሄድክ አሁን ይሄ ኮነ ስለ ድነት አደል እንዲ እያወራን ያል የዘላለም ህይወት ድነት አደለም እሺ አሁን ላስረዳህ ኔ በቃ ጠይቀኛል አይደል ጠይቀኛል ሚዩት አርግና ቤተክርስቲያን ቤተክርስቲያኒቱ ከምታስተምረው መጽሐፏ ልግለጥልህ አሁን ይሁለትበመጽሐፍቅዱስሁን ስለ እኔ አደለም ሚጠየሁን ሚጠር ሚዩታርግ እኔ የጠየኩን መልስልኛ ከኦርቶዶክስ ሳይሆን ከአንተ ከአንተ ምነት ር እኮ ኦርቶዶክስ ነኝ ያልክ አደለ የኦርቶዶክስን እምነት ስላላወክ ነው አሁን እኔ እንደዛ እያልኩ ያለሁት እኔ ስለ አንተ ከአንተ እምነት ላይ ነው ጥያቄ ያለኝ ከኦርቶዶክስ ላይ አደለም ከአንተ እምነት ላይ ነው ጥያቄ ያለ ይውልህ ኦርቶዶክስ ምን ብላ ነው የምታምነው ኦርቶዶክስ እያልኩ ነው መጀመሪያ ሰው ማመን አለበት ከዛ መጠመቅ አለበት ስጋው እንደሙን መቀበል አለበት መልካም ስራ መስራት አለበት እነዚህን ያሟላ ብቻ ይድናል አንዱን ብቻ ነጥ የይዥ ድናለው ብላ አስተምርም ኦርቶዶክስ በጣም ጥሩ እሺ እኔ ደግሞ ኦርቶዶክስ የምታስተምረውን ከራሷ መጽሐፍ ላንብብልህ መጽሐፍ ቅዱስ ላይ ነው የራሷ መጽሐፍ መጽሐፍ ቅዱስ ማይ ሁላችንም ነው ሁላችንም ከዛ ይወሰድ ነው ለምን ተስማማን እኮ ይሁልህ መጽሐፍ ቅዱስ ላይማ አንተ ወዲህ ወዲያ ትላል አንዱን ሳጨርስ ሌላ ትጠይቃለ ሌላውን ሳጨርስ እንደገና ትቀጥላለ አንተ እኮ ለምሳሌ ይው ልንገር ሰው በመግቢ ኖራ ላይ ኖር በመድራው አሁን ወንድሜ ወንድሜ ይሄንን ምሳሌ ሲናገሩ ሰምቻለሁ በቃ ይሁልህ አሁን አንተ ጠይቀሃል አይደለ የጠየከውን ነገር ለመልስል አፈላ አጥቁም አድምጠኝ ሰው የሚደነው እኔ አንተ የምትመልስልኝ የተቃረነ ስለሆነ ነው እንዴ ብዙ ቦታ ረገጥ አንተ አንዱን ሳንዲዘው በእምነት ብቻ ይዳናል እያልከኝ ነው እምነት ብቻውን ለመዳን እምነት ብቻውን በቂ ነው አልከኝ እኔ ደግሞ እንደዛ የሚል መጽሐፍ ቅዱሳዊ ማስረጃ የለህም እያልሁን እኔ እምነት ብቻ እንደ አሁን ከኔያፍ አግዝዬ እሺ እሺ ማነው ማነው እሱ ሀይለ ማርያ ሀይሌ ሰላም ለአንተ የሆነ ወንድሜ እግዚአብሔር እግዚአብሔር ይመስገን አሁን ይውልህ በዛሬው መርሃ ግብራችን ላይ እየተነጋገርን ያለ ነው የመዳናችን ዋስትና የሚል ነው እና ስለ መዳናችን ዋስትና ማለት ቅድም እንዳስተማርኩት ነው ነበርክ ክሳስተምር አይ ትንሽ ዘግቼ ነው የገባ አው እንግዲያው እንዲህ አድርግ እኔ አሁን ያስተማርኩትን ትምህርት ምናልባት በቪዲዮ ላይ በፖስታዋለውኝ ያንን ተከተል እና ከዛ መሰረታዊ የሆነ ነገሮችን እንደው ልታገኝ ትችላለህ ስለዚህ አሁን የመዳናችን ዋስትና የሚለው በትክክል ኦርቶዶክስም ይሁን ካቶሊክም ይሁን ፕሮቴስታንትም ይሁን ሁሉም የመዳኑን ነገር የሚያወጣው ከመጽሐፍ ቅዱስ ላይ ነው የሁላችንም የክርስቲያኖች አዳኝ ደግሞ ጌታችንና አምላካችን ኢየሱስ ክርስቶስ ነው እግዚአብሔር ነው እኛ የምንድን ሰዎች ነን ምንም ጥያቄ የለው ኦርቶዶክስም ይሁን ካቶሊክም ይሁን ፕሮቴስታንቱም ይሁን የትኛውም የእምነት ተቋም ክርስቲያን የሆኑ እነዚህ ሶስቱ ማለት ነው በስራችን እንድናለን የሚያድነን ስራችን ነው የሚል አስተምህሮ የላቸው እርግጠኝነት ነው የምነግረው የምንድነው በእግዚአብሔር ጸጋ እንደሆነ በእግዚአብሔር ቸርነት እንደሆነ እግዚአብሔር አዳኛችን እንደሆነ ቤተክርስቲያናችንም በግልጽ የምታስተምረው ትምህርት ስለዚህ ይሄ እንግዲህ የያቢያተ ክርስቲያናቱ የራሳቸው መንገድ ይኖራቸዋል የኦርቶዶክስ ቤተ ክርስቲያን ደግሞ ድህነት የሚገኝባቸው መንገዶች በሚስጥራት አማካኝነት እንደሆነ ነው ዶክትሪኗ ሚስጥራት ላይ የተመሰረተ ነው እነዛ ሚስጥራት ደግሞ የጸጋ መገኛዎች ናቸው ተብለው የሚታመኑ ናቸው ስለዚህ ሰው የሚድነው በጸጋ ነው ብላ ቤተ ክርስቲያን ታምናለች እንጂ ሰው በራሱ ችሎታና በራሱ ስራ ይድናል ብላ አታስተምርም ትምህርት የላትም በእግዚአብሔር ቸርነት ነው ይሄ ማለት ምን ማለት ነው ሰው ልጅነትን የሚያገኘው የመንፈስ ቅዱስ ማደራዊ የሚሆነው ከእግዚአብሔር የሚወለደው በእግዚአብሔርን ቤት የሚኖረው በእግዚአብሔር ጸጋ ነው ልጅነትን በሥራ በእግዚአብሔርም ፊት መቆምን በስራ በችሎታ ያገኛለሁ ብላ ቤተ ክርስቲያን አታስተምርም እንዲህ አይነት ትምህርት የለም ነገር ግን ሰው በኢየሱስ ክርስቶስ አምኖ እምነት ነው አምኖ እንግዲህ በሚስጥራት ማለት ነው ቤተ ክርስቲያን አስተምሮ ልጅነትን ያገኘ ያገኘውን ልጅነት የተቀበለው የእግዚአብሔር ልጅነት በህይወት ዘመኑ በስራ ይገለጣል ብላ ነው የምታስተምረው መጽሐፍ ቅዱሳዊም ነው እግዚአብሔር በልጁ በኢየሱስ ክርስቶስ ሲያድነን በኤፌሶን ምዕራፍ ሁለት ቁጥር አስር ላይ ከዛ ቁጥር ስምንት እና ዘጠኝ ላይ ማንም እንዳይመካ ከስራ አይደለም ይላል በጸጋው ምን ድናቸዋል ይላል ማንም እንዳይመካ ከስራ አይደለም እንዲሁ በኢየሱስ ክርስቶስ በማመን በክርስቶስ በተሰጠው ጸጋ እንዲሁ ድንናል ያለ ስራ ነገር ግን መልካሙን ስራ ለማድረግ በኢየሱስ ክርስቶስ ተፈጠርን ይላል የዳን ነው መልካም ስራ ለማድረግ ነው መልካም ስራ የመዳናችን ፍሬ ነው ስለዚህ ይሄ ቤተክርስቲያን ትምህርት ነው ስለዚህ በስራ እንድናለን ብላ ቤተክርስቲያን አታስተምርም ይሄ ተገቢ እና ይሄንን እኮ በቤተክርስቲያን የጸሎት መጽሐፍ በግጻዊው ላይ አንድ ቦታ ላይ ብብልህ ቤተክርስቲያን ጸሎት የሚል ነው ይሄ ደግሞ ድርሳን አይደለም ወይም ገድል አይደለም በቤተክርስቲያን ውስጥ በቅዳሴም በቤተክርስቲያን ውስጥ ያለው ዋና መጽሐፍ ነው መጽሐፍ ቅዱሳዊ መሰረት ይዞ የምትጠቀምበት ነው ቤተክርስቲያን ስለዚህኛ ሁላችን ይላል ይህንን የማያሳስት እውነተኛውን የጽድቅ መንገድ ክርስቶስን ብቻ ይዘን ከሄድ ማንም ብቻ ክርስቶስን ብቻ ይዘን ከሄድ ዞትር እየናፈቅን አባታችን ወያን ከምንጠራው ከሰማያዊ አባታችን ከእግዚአብሔር ዘንድ ወደ ሰማያዊት አገራችን ወደ ግም መንግስተ ሰማያት እንደርሳለን ዳግም በሥራችን እንጸድቃለን መንግሥተ ሰማያት እንገባለን ብለን አንመካም የምንጸድቅበት ሃይማኖታችን ወይም እምነታችን ክርስቶስ ብቻ ነው ስለዚህ ጌታችን ኢየሱስ ክርስቶስ እናንት ደካሞች ሸክማችሁ የከበደ ወደ እኔኑ እኔም አሳርፋችኋለሁ ቀንበሬን በላያችሁ ተሸከሙ ብሏል እንዲህም ማለቱ በእኔ ጽኑ ሲል ነው ማለት ይላል ቀጥሎም እንዲህ ይላል ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንዲገኝ ምን እንዲገኝ ጽድቅ መጽደቅ በእምነት ማለት ነው በሃይማኖት ብቻ እንዲገኝ ስራ በመስራት እንዳይገኝ በጻፋቸው መልእክቶቹ ሁሉ ያስተምረናል ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን ብሏል በሮሜ 328 ላይ ይህን ይጠቅሳል ከዚህም ቀጥሎ በአራተኛው ምዕራፍ በሮሜ ማለት ነው በአራተኛና በአምስተኛው ቁጥር ሮሜ አራት ቁጥር አራትና አምስት ማለት ነው የሚሰራ ሰው ዋጋው አይቆጠርለትም እንዲያው እንደሚገባው ሰራ ይባላል እንጂ የማይሰራ ግን ኃጢአተኛውን በሚያጸድቅ በእግዚአብሔር ቢያምን ማመኑ ጽድቅ ሆኖ ይቆጠርለታል ብሏል ደግሞ ይልቁንም በጣም የሚያስረዳ በኤፌሶን መልእክቱ አምነን በጸጋው ድነናልና እናንተም ሜዳናችሁ በእግዚአብሔር ቸርነት ነው እንጂ በሥራችሁ አይደለም እኛም ሜዳን በስራችን አይደለም ማንም የሚመካ እንዳይኖር ብሏል ብሎ ኤፌሶን ምዕራፍ 2 ቁጥር 8 እስከ 9 ድረስ ቅድም የነገርኩን ይጠቅሳል ደግሞም ወደ ገላታያ ሰዎች በጻፈው በሁለተኛ ምዕራፍ በቁጥር 21ኛው ቁጥር ላይ የእግዚአብሔርን ጸጋ አልክድም የኦሪትንም ስራ በመስራት የሚጸድቁ ከሆነ እንኪያስ ክርስቶስ ለከንቱ የሞት አይደለምን ተብሎ ተነግሯል ይህም ሰው ሁሉ በስራው እንዳይጸድቅ በኢየሱስ ክርስቶስ ጸጋና በክርስቶስ ሞት እንዲጸድቅ ያስረዳል ይላል ስለ መልካም ስራ ምን ይናገራል መልካም ስራ አስፈላጊ ስለመሆኑ ሰው የሚጸድቀው በምንድን ነው ክርስቶስን አምኑ ነው ይሄ እንዴት ይፈጸማል የቤተ ክርስቲያናችን የራሷ አስራአት አላት ስለዚህ ሰው በስራው ይጸድቃል ብላ ቤተ ክርስቲያን አታስተምርም? ካቶሊክም አያስተምርም ይሄ ክርስትና ትምርትም አይደለም እንዴት ይህንን በእምነት የሚገኘውን ጽድቅ እንዴት እንቀበላለን በሚለው ላይ ሁሉም ልዩነት አላቸው ስለ መልካም ስራም ሲናገር ማለት ነው ሰው ሁሉ የሚጸድቀው በእግዚአብሔር ጸጋና በክርስቶስ ሞት በሃይማኖት ነው እንጂ በስራው ለመጽደቅ አይችልም ብለናል ይላል ቀጥሎ ምን ይላል ነገር ግን በሃይማኖት ብቻ እንጸድቃለን ስላል የታዘዝነውን በጎ ሥራ አንሥራ ማለት አይደለም ቅድም መምህራግዝ ግዝ እየተናገረ ያለው ይህን ነው እውነተኛው ሕያው የሚሆን የሃይማኖት የዓለም መልካም ሥራ አይገኝም ቅድም አንተ ያልከው ማለት ነው እውነተኛ እምነት እውነተኛ ሃይማኖት እውነተኛ ጽድቅ በሥራ ይገለጣል ዛፍ በፍሬው እንዲታወቅ እንዲሁም እምነታችን ሃይማኖታችን በስራችን ይታወቃል በማለት የማቴዎስ 7 ከቁጥር 16 21 ድረስ ይጠቅሳል ስለዚህ አሁን እነዚህ ናቸው እንግዲህ መልካም ስራ የእምነታችን ፍሬ ነው ማለት ነው እና እንደው ሃይማኖታችንን በመጀመሪያ ማወቅ አለብን እና እግዚአብሔር ያደረገልንን ነገር ማወቅ አለብን ክርስትና ያለ እግዚአብሔር ጸጋ ያለ እግዚአብሔር አዳኝነት ያለ ኢየሱስ ክርስቶስ ሞት እግዚአብሔር በሰራው ስራ እንዲሁ በቸርነቱ እግዚአብሔር ልጅነትን ሰጠን አዳነን የመንፈስ ቅዱስ ማደሪያ አደረገን ስለዚህ እነዚህን ነገሮች መሰረታዊ የሆነውን የኦርቶዶክስን ትምህርት ማለት ነው ይሄ ገለባ ትምህርት ይሄ ሰው ሰራዥ የሆነ ትምህርት እሱ ነገር መንጠር መቻል አለበት ቅድም ወዳጄ ማን ነው እሱ ዳዊት ነው ማን ነው ሲናገር ነበረ ያ የሚባለው ወዳጄም ደግሞ እንደ አቀራረቡ ጥሩ አይደለም እንጂ ጥያቄው ጥሩ ነበረ አቀራረብ ግን እንደ ክርስቲያን እንቅረብ እንጂ ይሄ በእውነት ፍሬ ማለት እኮ ይሄ እኮ ነው ፍሬ ማለት እኮ የእምነት ፍሬ ማለት እኮ ትህትና ነው አንዱ እንጂ እኮ መሳደብ የመሳሰለው ይሄ የክርስትና ይሄ የእምነት ፍሬ አይደለም በዚህ ታላቅ በሆነ በእግዚአብሔር ቃል ላይ ስንነጋገር እኮ ይሄ ፖለቲካ አይደለም ወይም የራሳችንን ሀሳብ የምንናገረው አይደለም ይህ እኮ የእግዚአብሔር ቃል ነው ኢየሱስ ክርስቶስ ወደዚህ ምድር የመጣበትና ደሙን ያፈሰሰበት ጉዳይ ነው የሞተበት ጉዳይ ነው ዛሬም እኮ ጊዜ የሰጠንና ተመልሶ ያልመጣው እኮ እኛ ንስሐ ገብተን አምነን እንድንድን ነው እኮ ወዶ ስለታገሰን እኮ ነው በእግዚአብሔር ቸርነት እኮ ነው ምንኖረው ስለዚህ እኔ በጣም እሳቀቃለሁ አንዳንድ ሰዎች መታችሁ እዚህ በእንደዚህ አይነት ከባድ በሆነ ታላቅ በሆነ የእግዚአብሔር ነገር ላይ ስንነጋገር እንደ አንድ ሰፈር ጨዋታ ወይም እንደ አንድ ቡድን ወይም እንደ አንድ እንደሚከራከር ሰው ለመከራከርና እንደው የእግዚአብሔርን ነገር ባለመፍራት በእግዚአብሔር ቃል ላይ እንዳንዶቹ የሚናገሩት በውስጣቸው የሌለውን ነገር ነው በትዕቢት ነው የሚናገሩት እና እንኳን ከክርስቲያን ካላመነ ሰው አይጠበቅም ንጹህ ህሊና ካለው አዝናለሁ እኔ በብዙዎቹ አዝናለሁ እና የሚያስተምር እግዚአብሔር ነው ምንናገረ እግዚአብሔር ቃል ነው በቅድሚያ ሃይማኖታችንን ማወቅ ያስፈልገናል ይሄ ለምን አላወቃችሁም ብሎ ለማለት ቤተ ክርስቲያኗ ያለባት ድካም ነው ይሄ በቃ ዛሬ ቤተ ክርስቲያኗ መሰረታዊ የሆነ የክርስትና ትምህርት የላትም ይህን ስናገር እያዘንኩ ነው የምናገረው መሰረታዊ የሆነ ኦርቶዶክሳዊ ትምህርት የላትም የላትም ማለት ቤተ ክርስቲያኗ የላትም ማለት አይደለም የሚያስተምሩ ሰዎች የሉ የሌላውን አብያተ ክርስቲያናት ለመንቀፍ ወይም በሌላው ቤተ ክርስቲያን ላይ የበላይ ሆኖ ለመገኘት የሚደረግ ፉክክር ነው ለምን ዓለሙ ሁሉ አይድንም እኛ ክርስቶስ እኮ የመጣው ምንም ዲኖሚኔሽን ለይቶ አይደለም አለሙ ሁሉ እንዲድን እኮ ነው ኢየሱስ ክርስቶስ እኮ የፕሮቴስታንቱም የካቶሊኩም የኦርቶዶክሱም አዳኝ እኮ ነው የሙስሊሙም አዳኝ ነው እና በጣም በእውነት እግዚአብሔር አምላክ ማስተዋል ይስጠን እኔ ይህን ነው ምለው እና ይሄ ማለት ነው ፍሬ ማፍራት አለብን ምንም ጥያቄ የለው እኔ ድኛለሁ ሆይ ብለን መጀመሪያ መጠየቅ አለብን ድኛ ያለውኝ ወይ ቅድም የተነገረ ነገር አለ ሰዎች ሄደው ምን የምናየው ነው ድንጋይ ይሸከማሉ በሆነ በግንድ ስር ያልፋሉ በጣም ዳገት ይወጣሉ እና በጣም ይፍጨረጨራሉ በጉልበታቸው አሮጊቶችም ወጣቶችም ድንጋይ ይሸከማሉ ድንጋይ ይስማሉ ስለ መጽደቃቸው እርግጠኛ ለመሆን ማለት ነው በዛ የሾለከ ሰው በቃ ጸድቅ ያለ ይላል በእውነት እኔ ሲናገር ቅድም ወዳጄ ማን ነው ዳዊት መሰልከኝ እኔ ልቤ እያዘነ ነበረ ይሄ እኮ ነው ህዝባችን ህዝባችን እኮ መጽደቁን ለማረጋገጥ በግንድ ስር የሚሾልክ እኮ ነው እየተ እየተባጠጡ እና ከዛ ሲወጡ ያራግፋሉ ሰውነታቸው በጣም ደስ ይላቸዋል አንዳንድ ወፍራም የሆኑ ሰዎች ከዛ መውጣት ባለመቻላቸው መግባት ባለመቻላቸው አቅመ ደካማ በመሆናቸው በዛውስ ሾልከው ስለማይሄዱ ኃጢአተኝነት ተሰምቷቸው እርግጠኛ ሳል ስላልሆኑ ስለመጽደቃቸው ወደ ቤታቸው ይመለሳሉ እያዘኑ ይሄ እንደዚህ አይነት እኮ በአዛብም ውስጥ እንደዚህ አይነት ትምህርት የለም እንኳን በኦርቶዶክስ እውነት ለመናገር በአዛብ ውስጥ አለ እንዴ እንደዚህ አይነት ትምህርት የለም እኮ የለም እና ይሄ የኦርቶዶክስ ትምህርት አይደለም ምንም ጥያቄ የለው የለው እንኳን ይሄ ሌሎቹ ግሳን ክሳንስ በዚህ ዘመን ትውልዱ ይዞ በቃ እንዲ ነው እንዲ ነው እያለ የሚከራከርበት ኮ የኦርቶዶክስ ትምህርት አይደለም እና እኔ በጣም በእውነት ልቤ ያዘነ ነበረ ስሰማ አስታውሽ እንዴት ያሳዝናሉ እናቶቻችን እህቶቻችን ወንድሞቻችን አባቶቻችን ያሳዝናሉ እኮ ኢየሱስ ክርስቶስ በመስቀል ላይ ያፈሰሰውን ያን ክቡር ደም ያን የተቀበለውን መከራ ስላላዩ ለነርሱ እንደሆነ ስላላወቁ ስላልሰሙ ማለት እኮ ነው ወንጌልን አልሰሙም አልሰሙም ወንጌልን ቢሰሙ ኖሮ እንደዚ አይሆኑማ እና እንደዚህ አይነቱ ሰው በእውነት ያሳዝናል ለእነዚህ ሰዎችም ለመከራከር እንዴት ብሎ ሌላው ሰው መግባት የለበት ሊያዝን ነው የሚገባው ሊያለቅስ ነው የሚገባው ልናለቅስ ይገባል ቤተክርስቲያናችን እንደዛ በማድረግ ጽድቅ ይገኛል ብለ አታስተምርም ማንም ያልተማረ ደብተራና ያልተማሩ ቀሳ ሰዎች ናቸው ይሄንን እዛ ሄደው የሚናገሩት የሚያስተምሩት በዚህ ሹለኩ ኑ ድንጋይ ሳሙ ይሄንን አንሱ ይህን ብታነሱ ትጸድቃላችሁ እያሉ ያልተማሩ ናቸው እነሱ ራሳቸውም የጽድቅ መንገድ አያውቁም ለዚህ ቤተ ቤተክርስቲያናችን አሁን በመዳን ነገር ላይ ችግር አለኩ እና ጌታችን ኢየሱስ ክርስቶስ እንዳዳንን የዳን ነው በጸጋ እንደሆነ ቤተክርስቲያን ታምናለች እኔ በሌላ ጊዜ በኦርቶዶክስ ቤተክርስቲያን የድህነት አስተምህሮ ላይ ከመምህር አግዛቸው ጋር ሰፊ ትምህርት እናቀርባለን እና በጸጋው ነው እንዴት ነው ይህን ጸጋ የምንቀበለው በሚለው ላይ ልዩነት አለ በአብያተ ክርስቲያናት መካከል መቼ ነው የምንቀበለው የሚለው ላይ ልዩነት አለ ከዛ በተረፈ መልካም ስራ በመስራት ላይ እንኳን ክርስቲያን አይደለም እንኳን ክርስቲያን አይደለም እንኳን ኦርቶዶክስ አይደለም እንኳን ፕሮቴስታንት አይደለም እንኳን ካቶሊክ አደለም በእውነት ስለ መልካም ስራ የአማንያን የሆኑም እኮ መልካም ስራ አስፈላጊ እንደሆነ ያውቃል ሙስሊሞችም ቢሆን እኮ መልካም ስራ አስፈላጊ እንደሆኑ ያውቃል ሌላውም የትኛውም የትኛውም ሃይማኖት መልካም ስራ አያስፈልግም የሚል ሃይማኖት አለ እንዲ ለመሆኑ የትኛው ሃይማኖት ነው መልካም ስራ አያስፈልግም የሚል እንደ የትኛው ነው እንኳን ክርስትና እንደውም ክርስትና የዳነው መልካም ስራ ለማድረግ ነው ሌሎቹ በመልካም መልካም ስራ ማድረግ ስላልቻሉ ይፍጨረጨራሉ ይወድቃሉ እኛ ግን ከነሱ የተሻለ መልካም ስራ እንሰራለን ምክንያቱስ በእግዚአብሔር ጸጋ ልጅነትን ያገኘን የመንፈስ ቅዱስ ማደሪያ የሆንን መፈለግንም ማድረግንም ደግሞ በእኛ የሚሰራ እግዚአብሔር ከኛ ጋር ስላለ የደህንነታችን ጀማሪ አብሮን ያለ እግዚአብሔር ደግሞ ምን ፈጽመውም ደግሞ በእግዚአብሔር ጸጋ እንደሆነ በጸጋ ድነን በጸጋ የምንኖር እንደሆንን ሁሉም አብያተ ክርስቲያናት ያምናሉ መጽሐፍ ቅዱሳዊ ነው አምላካዊ ነው ይሄ ልዩነት ለመፍጠር ብንሞክር ሁለትና ሶስቱ ነንም ልዩነት ልንፈጥር እንችላለን እና እንደዚህ አድርገን እንመልከተው እና ይሄ ነው ያለኝ ወንድሜ ሀይላይ ሀይላይ ነኝ ልክ ነኝ ሀይለ ማርያም እና ይሄ ነው ወንድሜ ይሄን ተመልከት ሌላ ጊዜም መርሃ ግብራችንን ተከታተል መር እግዚአብሔር አሁን በተናገሩት ላይ ያው የተናገሩት አብዛኛው ነገር ልክ ሆኖ ሳለ የእኔ ጥያቄ ግን ይሄ ሳይሆን ምንድን ነው አሁንም ሰው እንዳሉት መልካም ስራ አስፈላጊ ነው ነው ወይስ መልካም ስራ አንድ ሰው ለምሳሌ በክርስቶስ ኢየሱስ አምኖ ግን ምንም አይነት መልካም ስራ ባይኖረው በዝሙት በኃጢአት ቢወድቅ ይሄ ሰው ድነቱን ያጠዋል ወይስ ሳያጠውም የሚለውን ለመጠየቅ ነበር እሺ ወንድም ሀይለማርያም አሁን ይሄኛው ደግሞ ወደ ሌላ አሄደ አያውን ያነሳው ሰፊ ጥያቄ ነው አሁንም የምጠይቀው ጥያቄ በትክክል የክርስቲያን ጥያቄ ነው የዳነ ሰው ጥያቄ ነው እና እንግዲህ ደግሞ ሰፊ ነው አሁን እኔ እንዲህ ነው እንዲያ ነው ብዬ ብልህ በጣም ትንሽ የሆንና አንተንም ላይገባ ይችላል እንደገና ሌላ ሌላ ጊዜም ደግሞ እንደዚህ አይነቱ እንቀጥላለንኛ ዛሬ ግን የመዳናችን ዋስትና በሆነው ነገር ላይ ተነጋግረናል የኔ ምንድነው የመዳናችን ዋስትና ክርስቶስ መሆኑን አምናለሁ ይሄ ምንም መቶ ፐርሰንት እርግጠኛ በቃ ምንም የማያሻማ ነው ክርስቶስ ነው የመዳናችን ዋስትና ግን ያንን ዋስትና እስከ መጨረሻው ይዘ ነው ካልዘለቅነ የምናጠው ነገር ነው ነው የኔ አስተምሮ የኔ ስል ይቅርታ ስለዚህ የቤተክርስቲያኑ አስተምሮ ይሄ ድነት ሊታጣ የሚችል ነው ካልጠበቅ ነው ሊታጣ የሚችል ነው ነው እንጂ ዝም ብሎ አንድ ብቻ በጸጋው ድነናል በእምነት እኳ እንደሚዳን ብዙ ቦታ ላይ ተጠቅሷል ለምሳሌ ሰው በምግብ ይኖራል በምድራዊ ህይወቱ ግን በምግብ ብቻ መኖር አይችልም አየር ያስፈልገዋል ውሃ ያስፈልገዋል ስለዚህ ለመዳን ደግሞ ይሄ ሰው ድነቱ የተረጋገጠ ለመሆኑ የታዘዙት ትእዛዛቶች አሉ ስጋና ደሞን ለድነት የተገለጡ ነገሮች ጥምቀት ራሱ ለድነት የተገለጠ ነገር ነው መጠመቅ እንዳለበት ለመዳን መጠመቅ እንዳለበት መጽሐፍ ቅዱስ ላይ ተጠቅሷል ምንም የምንፍቀው ነገር አይደለም እና እነዚህን ነገሮች በሙሉ አሁን መልካም ስራ የሚያጸድ ቃል ስንል መልካም ስራ ለድነት አንድ አንድ አካል ነው እንጂ የድነት አንድ አካል ነው እያልን ነው እንጂ መልካም ስራ ብቻውን ያጸድቃል ብንልማ አይዛብም እኮ መልካም ስራ ይሰራሉ ግን እነሱ አይጸድቁም ያለ እምነት መልካም ስራ ብቻውን ሊያጸድቅ አይችልም ግን ደግሞ ማመን ደግሞ ሰይጣንም ያምናል እምነት ብቻውን ሊያድነው አይችልም ስለዚህ ሀይሌ ሰይጣን ያምናል እንዴ ሰይጣን ያምናል ምን ብሎ ይላል ያይቆብ ላይ ያይቆብ ሁለት አስራ ሰባት ላይ አጋንንትም እንደሚያምኑ የአጋንንት እምነት ይሆንባቸዋል ይላል አይ ሰይጣን እኔ እናንተ የምናምነው ምን ብለን ነው የምናምነው እና የሰይጣን እምነት እኮ አዳረለም እኔ እናንተ እኮ የምናምነው ኢየሱስ ክርስቶስ ስለ ሞቶልኛል ደሞን ያፈሰሰው ለእኔ ነው እኔን ያድነኛል ብለን እኮ ነው የምናምነው ለዚህ ነው ኮ እና ያይቆብን በመልክቱ ያስቀመጠልና ያኛው ኮንቴክስት እንደዛ አይደለም አይ እምነታችሁ የሰይጣን እንዳይሆን እምነት ብቻውን ከሆነ እምነታችሁ የሰይጣን ይሆናል እኮ ነው እያለና ያለ ሀሳቡ እምነት ብቻውን እምነት ብቻውን ያድነናል ብትሉ እምነታችሁ የሰይጣን ይሆናል የሰይጣን እምነት ይሆናል ነው እንደ ሰይጣን ሰይጣንም ማመን ከሆነ እግዚአብሔር ማመን ከሆነ አሁን እኔ በእንደዚህ አይነት በጣም ትን ባለ ነገር ትምህርት የማስተምረውን ትምህርት ተከታተል አንተ የቤተ ክርስቲያንን ትምህርት መጽሐፍ አንብብ መጽሐፍ ቅዱስን አንብብ እና ባነበብከው ደግሞ በተቻለ መጠን ለመኖር ሞክር ጥሩ ነው አሁን አንተ ከሰማው በጣም ጥሩ ጥሩ ነገሮችን እየተናገርክን ያለው ስለዚህ አንድ ነገር ላይ እንያዝና እኔና እንታ አሁን ያለንን እንትን ውይይት እንጨርስ አንድ ነገር ላይ ግን ከተስማማን ነው አዎ አንድ ነገር ላይ እንስማማ ሌሎቹ በዛ በጣም ብዙ አከራካሪ የሆኑ ሌሎች ሀሳቦች በዛ ውስጥ ሊሆኑ ስለሚችል የትምህርታችንን መርሃ ግብር አሁን እሱ ስላልሆነ አንድ ነገር እንድንይዝ ነው የዳን ነው በምንድን ነው በስራ ነው በጸድጋ ነው የዳን ነው ጌዳን በክርስቶስ ኢየሱስ ደም ነው ድነናል ስለዚህ አሁን ምን ይጠበቅብናል ይህን ድነታችን ይዞ መቆየት በምን በታዘዝ ነው ሁሉ መልካም ስራን በመስራት ሆነ ስጋ ደሞ ማፍራት አለብን ማለት ነው ያንን ካላፈራን ግን ያንን መልካም ስራ አይ ያን ካላፈራህማ መጀመሪያውንም አልዳንክም እኮ ከዳንክ ግድ በክርስቶስ ኢየሱስ ስታምን እኮ ድናሃል በቃ እሱ እንግዲህ አሁን ስለዚህ ያ አይታጣም ነው አሁን የሶ እንትን የሚሉኝ ቆይ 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 አይቆረጥም ነው ያቅርንጫፍ መልካም ፍሬም ባያፈራአሄድም አሁን እሱ ላይ ያንሆንም አንሄድም እሱ አሁን ትልቅ ይሹ ነው ቀላል ነገር እኮ ነው ይሄ ምንድነው ስናምን በክርስቶስ ኢየሱስ ከግንዱ ቅርንጫፎቹ ሆነናል ግን መልካም ፍሬ ካላፈራን ደግሞ ተቆርጠን እንደምንጣል ተቀምጧል መጽሐፍ ቅዱስ ስለዚህ ድነታችን ይታጣ ስናምን ስንድን ነዋ የክርስቶስ ኢየሱስ ቅርንጫፎቹ የሆን ቅርንጫፉንን ደግሞ ፍሬ ማፍራት ግዴታችን ነው ፍሬ ካላፈራን ደግሞ ግዴታ ተቆርጠን እንጣላለን ስለዚህ መዳናችን ፍሬ ማፍራት ግዴታ ነው መዳናችን ዘላለማዊ እንዲሆን አሁን አሁን ጥሩ ይበቃናል ይበቃናል ሌላ ጊዜ በዚህ ጉዳይ ላይ ማብራሪያ ይሰጣለሁኝ ትምህርት ሰጣለሁ ስለዚህ ያን ጊዜ ከትምህርቱ በመነሳት ውሳኔ ላይ እንደርሳለን ማለት ነው አሁን እኛ ስንናገር መልካም ስራ አያስፈልግም አላልንም ብዙ ጊዜ እነሱ ስራ ካልሰራስ ፍሬ ካላፈራስ ይላሉ ግን መጽሐፍ ቅዱስ መቼም እንዲሁ በጸጋ የዳነ ሰው እንዲሁ ስለዳነ እግዚአብሔርን ደስ እያሰኘ ለመኖር ነው የሚተጋው እንጂ አይ እንደፈለገኝ መሆን ይችላለሁ ብሎ ኃጢአት ሊሰራ አይችልም እንደዛ የሚያስብ ከሆነ መጀመሪያውኑም አልዳንም ስለዚህ የዳነ ሰው መልካም ስራን ይሰራል በነገራችን ላይ እምነትና ምግባርን በሚመልከት ያ ወደፊትም እንዳልከው ማንሳታችን አይቀርም እምነትና ስራ ግን ተለያይተው ያሉ ነገሮችም አድርገውን የሚያቀርቧቸው መልካም ስራ እኮ የሚነሳው ከእምነት ነው ከእምነት ነው የሚነሳው እንጂ ለብቻው መልካም ስራ እምነትን የሚደግፍ ሆኖ የሚመጣ አይደለም ለምሳሌ ሐዋርያው ጳውሎስ በሮሜ ምዕራፍ አንድ ቁጥር አምስት ላይ እንደጻፈው ሐዋርያ የሆነው በአህዛብ ዘንድ ከእምነት የሚነሳ መታዘዝ እንዲሆን ነው በዚህ በትክክል አምኖ የጸደቀ ሰው በምን ይታወቃል በመልካም ስራው ይታወቃል ለቱም ጸድቋላ ድኗል ስለዳነ መዳኑን በህይወቱ ነው የሚገልጠው መልካም ስራን ይሰራል ስለዚህ ሁን መልካም ስራ አያስፈልግም አላልንም መልካም ስራ ግን ስለዳን የምናደርገው ነው እንጂ ለመዳን አይደለም ለመዳን ካልንኮ የክርስቶስ የቤዛነት ስራ በቂ አይደለም እያልን ነው የክርስቶስን ሞት ከንቱ እያደረግን ነው በየትኛውም የመጽሐፍ ቅዱስ ክፍል ይህንን ነው የምንረዳው እንደ አሁን የጠቃቅሶ እታችም የሚለጣጥፏቸው ብዙ ጥቅሶች ነበሩ እና ፈጽሞ ከሀሳቡ ጋር የማይሄዱ ናቸው እነዚህን ጥቅሶች የእግዚአብሔር ቃል ናቸው እንደ እግዚአብሔር ቃል ነው የምንቀበላቸው ስንረዳቸው ግን አውዱን ጠብቀን ነው አሁን ጥቅስ ከመሀል አውጥተን አሁን ለምሳሌ አጋንንት ያምናል የአጋንንትን እምነት ያዕቆብ የጠቀሰው እኮ በስራ የማይገለጥ እምነት ስለሆነ ነው በመጀመሪያኛ አምነን የምንድንበት እምነት ግን ህያው እምነት ነው የሚባለው ህያው የሚሰራ እምነት በስራ የሚገለጥ እምነት ስለዚህ ህያው እምነት በስራ ይገለጣል ማለት ነው አብርሃም ልጁን ይስሐቅን ባቀረበ ጊዜ በስራ ይጸደቅ አልነበረምን የሚለውንም ታሽለጥፈው ነበር ግን እኮ እብራ ያለ ሄደን ደግሞ አብርሃም ልጁን ይስሐቅን ያቀረበው በእምነት ነው ይላል በእምነት ነው ያቀረበው አብርሃም አመነ ጽድቅ መሆኖ ተቆጠረለት ስለዚህ አብርሃም በእምነት ጸድቋል መጀመሪያ በእምነት ስለጸደቀ በእምነት መጽደቁን ልጁን ኢስሐቅን በማቅረብ በስራ አሳይቷል ማለት ነው እና እምነትና ስራ በዚህ መልክ የሚገለጡ ናቸው ስለዚህ አንደኛ ስራ አያስፈልግም እንዳልን ተደርጎ ሊነገር አይገባም ብዙ ጊዜ ግን እንደሱ እንደምንል ተደርጎ ነው የሚወራው። ስራ የእምነት መግለጫ ነው የእምነት መግለጫ ነው በዛ መልክ እንረዳው ቅድምም ያው ሀሳቦቹ ስለተነሱ እዚህ ላይ እንግዲህ ብዙ ማለት ላይጠበቅብን ይችላል እና ወደ መጨረሻው ብንመጣ ጥሩ ነው ቡጥዬ ብትዘምሪ ያው ቅድም ዘምራለሁ ብላ ነበር እና እሷ ዘምራ መጨረሻ ላይ መምህር ያው ጸልየ ማጠቃላይ ሀሳብም ካለ ማጠቃለህ እንጨርሳለን ተባረኩ አሚን እሺ አገዝጌ መምህር አለም ጌዳይት ሁላችሁም ጸጋና ሰላም ይብዛላችሁ በጣም እጅግ በጣም ብዙ አትርፍ ያለው መምህር በእውነት በቃ እርስ ይህን ትምህርት እያስተማሩ በቃ ይሄ መዝሙር አሁን መዘመር የፈለግኩት ዝማሪ ነበር በቃ በውስጤ ሳመንትን ስለው የነበረ ከትምህርቱ ጋር በደንብ ገብቶ እንደሞ ዝማሬውን ስንል ስንዘምሮ በጣም እንትን ይላል ውስጣችን ያለው የእግዚአብሔር ቃል እንደዚህ በዜማ ስንለው እንደ ስብከትም ነው እንደ አስተምሮም ነው እና ኢየሱስ ክርስቶስ ባለፈበት መንገድ ያለፈ የለም እንደሱ የሆነልን የለም አጥያታችንን ወስዶ ህይወት የሰጠን ጌታ ነው በጣም በቃ አንዳንዴ እኔ እውነት በቃ ልብ የሚመካው እንዴት መረጠኝ ይላለሁ እንዴት ለኔ ማለት ምንም መማላቅ ነው እንዴት አንዴት አደረገልኝ ይላለሁ ከቤተሰብ ሁሉ እኔ ነኝ ምንም መማላቀው መጽሐፍ ቅዱስ ገልጭ የማላቅ ግን ቃሉን አበራልኝ እሱ በወደደው ልክ ለእኔ ቃሉን ገ እግዚአብሔር ፍቅር ነው በእውነት እግዚአብሔር ፍቅር ነው ዘመድ ወገን ጓደኛ በሚሆንየውን በስጋን ፈተና ቢሆን እዚህ ምድር ላይ ብንፈተን የእግዚአብሔርን መልካምነት የእግዚአብሔርን ፍቅር ስናይ ቃላት የለም እግዚአብሔር ይመስገን የመረጠን የወደደን እኛን እንደዚህ እንድንረዳ አድርጎ ወደ እውነተኛ ወደ ሆነው ዘላለማችን ኢየሱስ ያስጠጋን ጌታ ይባረክ ላልተረዱትም ደግሞ እግዚአብሔር ማስተዋልን ለእኛ የሰጠንን መዳን ለነሱም እነሱ በቅምነት የሚማሩ ከሆነ ይሄንን መዳን ማግኘት ይችላሉ እና እሱ ስለኛ ነው በቃ እምነታችን ነው እምነታችን ነው ከራሳችን ሲጀምር መልካም አሁን በጣም ክርክር ወንድሜ ሲናገር ስሰማ እርሱን ብዛ እንዲህ በጣም ይገባለን ቁጭ ብዬ እየጻፍኩ ነው እርስ የሚናገሩት ግን ቢገባ ግን የሆነ የተፈነባቸው አለ መንፈስ ያንን መንፈስ ነው መገሰጽ ያለብን ጌታ ካረዳው በስተቀር እንደዚህ አይነት ሰው እንዴትም ሊረዳ አይችልም እና እግዚአብሔር እንዲረዳቸው ነው የምንጸልየው ብዙ አማላጆች አሉ ተብሎ እነዚህ አማላጆች ግን ክርስቶስ ባለፈበት መንገድ ያለፉ አይደሉም ፍጹም ሰው ፍጹም አምላክ አይደሉም ስንማር የነበረበት ፍጹም ሰው ናቸው ፍፁም አምላክነት የላቸውም ያንን ደግሞ ንጉስነትን፣ ሊቀ ካህንነትን ይህንን ያሟሉም አይደሉም። ግን ኢየሱስ ግን እኛ ለማዳን ሰው ሆነ ስሙ ይባረክና በጣም በቃ መምህር ጸጋ ያብዛሉት ሌላ ምንም የምልለውም ደስ እያለ የነበር ስሰማ የነበረው ተዋረኩ እሺ እሺ በዘምር የሚታይልኝ ዘወትር በአፊት የሚናገር የሚጮ ለምረት ከአቤል ደም የሚሻል የሚራራ ያው ሆኖ ዘላለም የሚሰራ እያለ እግዚአብሔር እናመሰግነዋለን ሚታይልኝ ዘወትር በአፊት የሚናገር የሚጮነ ምህረት ከአቤልደም የሚሻን የሚራራ እያሆኖ ዘላለም የሚሰራ ሚታልልይ ዘወትር በአፊት የሚናገር የሚጮለ ምት ከአቤል ደም የሚሻል የሚራራ እያሆኖ ዘላለም የሚሰራ በኔና መሀል የቆመ ያው አስተስረያ ማርልኝ እያለ የሚጮ የጽድቂ መታያ የጥሉን ግርግዳ ገርስሶ መንገዴ ሆነልኝ ዛሬም በሰማያት በደሙ የሚማልደልኝ በግንባሬ የደም ልክት ስላለብኝ አያገኝ ሞት ከጨለማም ዘጻቶለልኝ ፋሲካይ ደሙናፍስሶልኝ ደሙ ነው ለኔ ደሙ አጢአቴና ጥቦን አንጽቶ ያጸደቀኝ ደሙ ነው ለኔ ደሙ ከኢየሱስ ጋር በአብቀኝ ያስቀምጠኝ ደሙ ነው ለኔ ደሙ ሞት ላ ያገኝ እንዲያልፈኝ የታየልኝ ደሙ ነው ለኔ ደሙ አትርፉ ያቀረበኝም ደሙ ቤልንመሻይ ደሙ አሸነፊያይ ደሙ አቅሚ ብቃቴ ደሞ ሀይሌ ድፍረቴ ደሙ ሞገስ ግርማይ ደሙ የድላርማይ ደሙ ሰላም ረፍቲ ደሙ አፊቱ በቲ ዘወትር በፊት የሚናገር የሚጮለምረት ከአቤል ደም የሚሻል ያ ያሆኖ ዘላለም የሚሰራ መላ ከሞት በሬም ቢያንኳኳ ከህይወት ሊለየኝ በጉ ቀድሶኛል በደሙ ሞት እንዳያገኘኝ! በየለቷል ሰዋ ስሳ። ታርዷልና ኢየሱስ አንዴ አለው ላሉጣ ከሰማዩ መቅደስ እልፈትና ነውር በሌለበት ተዋጅች ሆኖልኛል ስሬት ቀድሞልኛል ስለኔ ሊታይ አባልበት በላይ በሰማይ ደሙ ነው ለኔ ደሙ ደም ሳይፈስሬት መቀደስ ወዴታ አለና ደሙ ነው ለኔ ደሞ ቀራን ሞቶ የአብ ልጅ አርጎኝ ደሙ ነው ለኔ ደሞ በታላክ ክብር ሊያኖረኝ ካለበት ስፍራ ደሙና ውለኔ ለሙ አዲስ አርግኝ ወስዶልኝ የኔን መክራ ደሙ ድልን መሻይ ደሙ ማሸነፊያይ ደሙ ጉልበት አቅሚ ደሙ ሀይኔ ደሞ ደሙ ሞገስ ግርማይ ደሙ የድላርማይ

زلالم يمي سرا. مي طاي اللي ذواتر بأعفتي. يا مي ناقر يا مي توليم راتي. كابيل دامي مشاليم مرارا. ايه ياهو نو زلالم يمي سرا. ስሜ ክብር ለጌታ ይሁን አሜን እግዚአብሔር ይባርክሽ እግዚአብሔር ይመስገን አዎ እግዚአብሔር እንግዲህ ዋስትናችን ብቻ አይደለም እግዚአብሔር መመኪያችም ነው መመኪያችንም ነው እግዚአብሔር ሁለንተናችን ነው እኔ በጣም ይገርመኛል በስራችን እንድናለን የሚሉ ክርስቲያኖች መልካም ስራ አላችሁ ብለን ብንጠይቃቸው የለኝም ነው የሚሉት በመልካም ስራችሁ በእግዚአብሔር ፊት ትቆማላችሁ ብለን ብንላቸው ኃጢአተኛ ነኝ ነው የሚሉት ማን ነው በእግዚአብሔር ፊት የሚቆም በራሱ ስራ አንድም እኔ እግዚአብሔርን ያለማወቅ ይመስለኛል በሀያሉ በቅዱሱ በእግዚአብሔር ፊት ማንም ሰው ሊቆም አይችልም በእግዚአብሔር ፊት መቆም የምንችለው በእግዚአብሔር ምህረትና ቸርነት ብቻ ነው የአንዳችን ጥፋት ከአንዳችን ሊበልጥ ይችላል የአንዳችን ስህተት የአንዳችን አጢአት ከሌላው ሊያንስ ይችላል ሊበልጥም ይችላል ኃጢአት የሌለበት ማንም የለም ክርስቲያን ሆኖ እስኪ ማን ያለው ማን ነው ኃጢአት የሌለበት ክርስቲያን ሁላችንም በእግዚአብሔር ፊት የምንቀርበው በእግዚአብሔር ምህረት ብቻ ነው በእግዚአብሔር ጸጋ ነው እንደ ቸርነቱ ነው እና በሌላው ላይ ለመፍረድ ካልሆነ መልካም ስራ አልሰራውም ብሎ በራስ ሳጢያት ማዘን መልካም ነው ግን እኔ አሁን የሚመስለኝ ሌላው ለምን በእግዚአብሔር ጸጋ ድኛለሁ ድናለሁ ብሎ ስላለ ሌላውን ሰው ለማንቋሸሽና ስራ መጥፎ ነው ብሎ የሌላውን ነውር ለመግለጥ መልካም ስራ የላችሁም ስለዚህ አጸድቁም ብሎ ለማለት የሚነገር ይመስለኛል እግዚአብሔር ግን ነው የኦርቶዶክስም ቤተ ክርስቲያን የምታስተምረው ክርስትና የሚያስተምረው የእግዚአብሔርን ጸጋ የእግዚአብሔርን ምህረት የእግዚአብሔርን ቸርነት ነው እና መጽሐፍ ቅዱሳዊ ነው ስለዚህ የጸደቅ ነው በእግዚአብሔር ቸርነት ነው ም ጸደቅን ሲባል ሰው መቼም ብዙ ነው እንዴት እንጸድቃለን እኛ ጻድቅ አደለንም የሚል ትውልድ ነው ያለው መቼም ይህም ሁሉ እየተከራከርን ጸድቀናል ተብሎ ሲባል ላልጸደቀ ሰው እንዴት አርገን የመዳናችን ዋስትና የሆነው መናገር እንችላለን ከባድ እኮ ነው እና ምን ይላል ጳውሎስ መጠራታችሁን ተመልከቱ ይላል ወንድሞች ወይ መጠራታችሁን ተመልከቱ ይላል እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች አያላን የሆኑ ብዙዎች ባላባቶች የሆኑ ብዙዎች አልተጠሩ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ በራሳቸው የማይመኩትን ደካሙ ኃጢአተኞችን መረጠ እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ ምክንያቱስ ስጋ የለበሰው ሁሉ በእግዚአብሔር ፊት እንዳይመካ የሚመካ ነገር ግን የሚመካ በእግዚአብሔር ይመካ የሚመካ በእግዚአብሔር ይመካ መልካም ስራ የሚሰራ ሰው በእግዚአብሔር ፊት እኔ መልካም ስራ ሰራው ብሎ አይልም እውነተኛ ክርስቲያን የትኛው መልካም ስራችን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው የሆን ዘንድ ከእግዚአብሔር ዘንድ ተመልከቱ ከእግዚአብሔር ዘንድ ጥበብ እና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችው ከርሱ ነው ስለዚህ በማን እንመካ በኢየሱስ ክርስቶስ እንመካ ና እንደው እኔ ይበልጣለሁ እኔ ስራለኝ እዚህ ጋር አንድ አስተያየት ወይ ተጻፈ እያነበብኩ እያለው ነው በጣም እንትን ያለኝ የሰውን ስርአት እያስተማሩ ይላል ጌታ የተናገረው ይህ ህዝብ በከንፈሩ ያመልከኛል የሰው ስርዓት እያስተማሩ በከንቱ ያመልኩኛል ይህ ህዝብ በከንፈሩ እያለ ይናገራል እና ያንን ነው ዚጋ ጋር በሰው ስርዓት ዛሬ ስርዓት ሞልቷል ከእግዚአብሔር ቃል ውጭ የሆነውን ነው ስርዓት የሚለው እና ከእግዚአብሔር ቃል ውጪ የሆኑ ብዙ ስርዓቶች አሉ በየቤተ ክርስቲያኑ በእኛ ቤተ ክርስቲያን የበዛ ነው ብዙ ነው ያለ እና ይሄን የሚጠቅስ እንደዚህ በሌላው ላይ እጁን ሲቀስር ሶስቱ ጣቱ ወደ ራሱ ነው የሚመለከተው እና ራሱን ቢመለከት ለመሆኑ እግዚአብሔርን ቃልስ ምን ያህል እውቀት አለን የቤተ ክርስቲያናችንን ስትምህርት ምን ያህል እናውቃለን አናውቅም እና በሌላው ላይ ከመፍረዳችን በፊት ራሳችንን እንመልከት ትልቁ ነገር እሱ ነው በእግዚአብሔር ቸርነት እንደገፍ መልካሙ ስራ ለማድረግ እንጀምር ካሁን ጀምሮ ግን ከዛ በፊት ግን መጽደቃችንን እንወቅ ጸድቀን አሉኝ ልጅነትን አግኝተናሉይ የመንፈስ ቅዱስ ማደሪያ ሆነን እግዚአብሔር በእኛ ውስጥ ይኖራሉይ የኃጢአት ስርየት አግኝተናሉይ ወደ እግዚአብሔር መቅረብ እንችላለን ወይ ይህን መመለስ አለብን እንደዚህ የሚሉ ሰዎች አሁን መጀመሪያውኑ ገና በቤተ ክርስቲያን የተደረገ የተሰጠውን መሰረታዊ የክርስትና ትምህርት የማያውቁ ሰዎች ናቸው እኔ እንደዛ ርጌ ነው ምደመድመው እና ይሄንን ካወቁ ሌሎቹ ሌሎቹ ነገሮች አብረው መድረስ ይችላሉ ይህንን ያመጣንበት ምክንያት ከመምህር አግዝ ጋር በጣም በከፍተኛ ደረጃ ያለ መንፈሳዊ ትምህርቶችን የምናስተምርበት ፕላትፎርም ስለሆነ ነው ምክንያቱም በ200 ዓመተ እትም መጽሐፍ ቅዱስ ላይ ታላላቅ የሆኑ ጥፋቶች ባለማወቅ ሳይሆን በእውቀት ሆን ተብሎ የተደረገውን ጥፋት በመጽሐፍ ቅዱስ ላይ ማለት ነው በእግዚአብሔር ቃል ላይ የሰውን ስርዓት መጽሐፍ ቅዱሳዊ ለማድረግ የተደረገ በመሆኑ ይህንን ጉዳይ ኤክስፖዝ ለማድረግ ህዝብ እንዲያውቀው እና ይህንን የጻፉና ያጻፉ ሰዎችም እንዲያውቁት ቅዱስ ሲኖዶሱ እንዲያውቀው ሌሎችም የኢትዮጵያ ህዝቦች እንዲያውቁት ያዘጋጀ ነው መርሃግብር ግብር ስለሆነ ብዙ ነገሩ በጣም በከፍተኛ ደረጃ ምናልባትም አንዳንዶቻችሁ ገብታችሁ ላይገባችሁም ይችላል የምናስተምረው እና የምንናገረው ነገር ስለዚህ እዚህ የሚገቡ ሰዎች ነው መከራከር እንደው አይነት ስለ ኃጢአት ስለ ኃጢአት ስሬት ስለ ጥምቀት ስለ መጀመሪያ መሰረታዊ ትምህርት ነው የሚጠይቁት ይሄ ፕሮግራም ከዛ ያለፈ ነው እና ስለዚህ ነው ለምን እያልኩኝ ትንሽ እቆጣለውኝ አንዳንዴ ሲገቡ ሰዎች ይህን ለምን ትጠይቃላችሁ እና ያ ስለሆነ ነው እና መሰረታዊ የሆነውን ትምህርት እግዚአብሔር ቢረዳን ከመምህር አግዝ ጋር ለማቅረብ እንሞክራለን እግዚአብሔር ይመስገን እና ሁሉ ነገር ከደህነት ጋር የተያያዘ ነው ከመዳን ጋር ብዙ የሚጠቀሱ ነገሮች አሉ እዛ ላይ ቅድም ሳነባቸው የነበሩ አንዳንዴም በቲክቶክ ብዙ ጊዜ አልገባም እና ሰማለውኝ እና እነዛን ነገሮች መሰረታዊ የሆነውን ነገር የእግዚአብሔር ቃል ምን ይላል ነው የእኛ ልምምድ አይደለም የቤተክርስቲያናችንን ልምምድ ከዛ ተነስተን ሪፍሌክት እናረጋለን ግን መሰረቱ ግን የእግዚአብሔር ቃል ነው ለትምህርታችን ስለዚህ በዛ ላይ ለመወያየት እንሞክራለን እግዚአብሔር ይረዳናል በእውነት ቡጥዬ በጣም እግዚአብሔር ይባርክሽ መንፈሳችንን አደሽው በእውነት እኔ እየጻፍኩ ነበረ ቶሎ ቶሎ ስለሆነ እንጂ በአብቀኝ ያስቀመጠኝ የታየልኝ ከመጣው ቁጣ ከሚመጣው ቁጣ ያተረፈኝ ያቀረበኝ እያልሽ አሁን በየ ስለ ደሙ ጉዳይ ስትናገሪ በእውነት እንግዲህ የሚገባይ ነገር አለ በቃ የክርስቶስ ነገር እና ደግሞ በጥሩ መንፈስ ነው በእንባ ነው እየዘመርሽው የነበረው እግዚአብሔር ይመስገን አዎ እግዚአብሔር ፍቅር የገባው ሰው ንቅ እንደዛ የእግዚአብሔር ምህረት እና ህዝባችን የእግዚአብሔርን ምሕረት አላገኘም ይህን ስል ብዙ ህዝብ ማለት ነው ብዙ ህዝባችን ቅድም ያልነው ማለት ነው የሚያሳዝኑ ናቸው የሚያስለቅሱ ናቸው የተቀበዘበዘ ህዝብ ነው ያለን በክርስቶስ አምኖ ያላረፈ ህዝብ ስለዚህ ለዚህ ተጠያቂዋ ቤተክርስቲያን ናት ማንም አደለም የቤተ ክርስቲያን መምህራንና አገልጋዮች ለዚህ ተጠያቂ ናቸው ለህዝቡ ማለት ነው የዚህ ሁሉ ህዝብ ደም በእያንዳንዱ አገልጋይ ላይ አለ ምንም አይደለም በእርግጥ የዛ ሁሉ ደም በእነሱ ላይ አለ ብለን ብንል ራሳቸውም ደግሞ የመዳንን መንገድ ያላወቁ ብዙ ካህናት አሉ ከመጮህ ያለፈ ነገር የማያደርጉ ማለት ነው መጽሐፍ ቅዱስ የማያነቡ ስለዚህ ይሄ ሁሉ የቤተ ችግር ነው ምክንያቱም እኔ ይህንን አሁን ደፍር የምናገረው በኮሌጅ ውስጥ ሲገቡ የነበሩ ተማሪዎችን በሙሉ አቃቸዋለሁ ስለማቅ ነው መሰረታዊ የመዳንን ትምህርት ኦርቶዶክሳዊ የሆነውን ትምህርት አያውቁም ብዬ ነው የምናገረው እና ባለፈው እንደነገርኳቸው የአምስተኛ ዓመት ተማሪ ነው ከሞትኩ በኋላ ሲኦል ነው ሞርዶ ብሎ ያለው ሲኦል ከወረድኩ በኋላ ምን አረጋለሁ እወጣለሁ ከዛ ማን ያወጣኛል የምዘክራቸው ቅዱሳንና ቅዱሳት ስለዚህ ስለ መዳኑ እርግጠኛ ያለሁ አሁን ትልቅ ፕሮግረስ እያየን ነው በዚህ በቲክቶክ የሚሆን ብቻ በምንም አትሊስት ድኝ ያለሁ የማለቱ ነገር መጥቷል ጥሩ ነው ግን ሪል መሆን አለበት እውነት መሆን አለበት ኢየሱስ ክርስቶስ ህይወት ነው እውነት ነው በቃ የሚታይ የሚዳሰስ የሚጨበጥ ነው በመንፈሳችን የምንረዳው ነው ስለዚህ ያ ህይወት ውስጣችን ሊገባና እሱ የእኛን ስፍራ ሊይዝ ይገባል እምነታችንን በሱ ላይ ልናደረግ ይገባናል እና ይሄ ከሆነ እንግዲህ መልካም ነው እና አንዳንድ ነገሮች የምንናገራቸው እዚህ ላይ ቢከብዷችሁ እና ጥያቄ ውስጥ ብትገቡ ምንም ችግር የለውም ይሄው ነው ያለኝ እግዚአብሔር ይመስገን ስለነበረን ጊዜ እግዚአብሔርን አመሰግናለሁ አገዛቸው ምን እናድርግ ልጨርስ ወይስ ዳዊትም አለህ አሁን ጨርስ ጸልይና እሺ አዎ እግዚአብሔር አምላካችን ሆይ እናመሰግናለን እግዚአብሔር ሆይ በፊትህ የምንቀርብበት ስምህንም ልንጠራ የምንችልበት እግዚአብሔር ሆይ ምንም ብቃት የለንም አንተ በአምላካችን ፊት ቀርበን ጌታ የምንመካበት ምንም መልካም ስራም የለንም እኛ ኃጢአተኞች ነን በፊት የቀረብነውና ልጆችህ ልጆች የተባል እግዚአብሔር ሆይ አንተ አምላካችን እግዚአብሔር መሐሪና ይቅር ባይ ስለሆንክ በልጅህ በኢየሱስ ክርስቶስ በእኛ ላይ አብዝተ ጌታ ሆይ ስላፈሰስከው ምሕረትህና ጸጋህ ብቻ ነው እግዚአብሔር አምላካችን ሆይ ያጸደግከን ልጆች ያደረግከን የኃጢአትን ስርየት የሰጠህን በእኛ ውስጥ ልትኖር የፈለክ መንፈስ ቅዱስን በውስጣችን ያሳደርግ ልጆች ያደረግከን አባ አባ ብለን የምንጠራበትን የልጅነትን መንፈስ የሰጠህን እግዚአብሔር አባት የሆንከን እግዚአብሔር አምላካችን ሆይ በዚህ ምድርም ስንኖር ደግሞ ከክፉ ሁሉ የምትጠብቀን መልካሙን ስራም ለማድረግ የምንችልበትን ጸጋና ኃይል ሁሉ የሰጠህንና የምትሰጠን እግዚአብሔር አምላካችን ሆይ አንተ አቤቱ እግዚአብሔር ሆይ በእኛ ላይ ስለበዛው ጸጋህ በልጅህ በኢየሱስ ክርስቶስ ለእኛ ስላደረከው ምህረትህ እናመሰግንሃለን እግዚአብሔር አምላካችን ሆይ ይህን ምህረትህን ጌታ ሆይ የምንናገርበትን ጸጋ ስጠን ወንጌልህን እግዚአብሔር አምላካችን ሆይ የምንናገርበትን ጸጋና ኃይል ስጠን የምንናገረውንም ደግሞ የሚሰሙ ሰዎች እግዚአብሔር ሆይ በአንተ በቅዱስ መንፈስ እንድትናገራቸው እንድታስተምራቸው ወደ እውነትህ እግዚአብሔር አምላክ ሆይ እንድታመጣቸው እኛን በረዳህበት እርዳታ እንድትረዳቸው እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም እንለምንሃለን እግዚአብሔር ሆይ በዱር በገደሉ ጌታ ሆይ በገዳሙ በየጸበል ቦታው እግዚአብሔር አምላካችን ሆይ ጽድቅን ፍለጋ የሚንከራተቱ። ድንጋይ የሚሸከሙ ጠባብ በሆነ ነገር ውስጥ የሚያልፉ ራሳቸውን የሚያጎሳቁሉ ራሳቸውን የሚገርፉ እግዚአብሔር ሆይ ጽድቅን ለማግኘት አቤቱ ጌታ ሆይ መከራ የሚቀበሉ እግዚአብሔር ሆይ በራሳቸው ስራ የሚባዝኑ እግዚአብሔር ሆይ ወገኖቻችንን አቤቱ እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ምህረትን ግለጥላቸው በልጅ በኢየሱስ ክርስቶስ የሰራውን ያንተን ማዳን የወንጌልህን ስራ እንዲሰሙ እንዲያምኑ እግዚአብሔር አምላካችን ሆይ እንድትጎበኛቸው እንለምናሃለን አቤቱ እግዚአብሔር አምላካችን ሆይ ታላቅ የሆነችው ታላቂቱ ቤተ ክርስቲያናችን በምድር ላይ ለረጅም ዘመን የቆየች ይህች ታላቅ ቤተ ክርስቲያን ታላቅ ስም ያላት እግዚአብሔር ሆይ ነገር ግን ጌታ ህዝቧ ያንተን ምህረትና ያንተን ችርነት አላወቀምና አቤቱ እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ይህንን ያንተን ወንጌል የሚገልጡ አገልጋዮችን እንድታስነሳልን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንለምናሃለን ያወቁ ምሕረትህን የተቀበሉ በቤተ ክርስቲያናችን ውስጥ ያሉ ወንጌልህን ከመስበክ ወደ ኋላ ያሉ እግዚአብሔር አምላካችን ሆይ ወንድሞቻችን አባቶቻችን በጌታ በኢየሱስ ክርስቶስም እባክህ እርዳቸው እግዚአብሔር ሆይ ዛሬ ነው የምንኖረው ነገ መኖር አንችልም የነገ የኛ አይደለም እግዚአብሔር ሆይ ዛሬ በሰጠሃቸው ቀን ያደረግክላቸውን የሰጠሃቸውን የገለጥክላቸውን እውነት እንዲገልጡ እንድትረዳቸው አባቶቻችንን እንድትረዳ በጌታ በኢየሱስ ክርስቶስ ስም እንለምንሃለን ወንድሜን አግዝን እኔንም ጌታ ሆይ ዓለምንም ቡጥዬንም ዳዊትንም በዚህ ላይ ያሉትን ሁሉ ደግሞም በዚህ የሚከታተሉንን ያደመጡንን ሁሉ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ምህረትና ጸጋ ይብዛለን ባርካቸው እግዚአብሔር አምላካችን ሆይ ቀሪው ጊዜያችንን ሌሊቱን ደግሞ በቀን የሚነጋ ያሉ በቀን ያሉትን ሰዎች እንደየሰዓታቸው እግዚአብሔር አምላካችን በኢየሱስ ክርስቶስ ስም ባርካቸው ሁሉ ለአንተ ክብር ይሁን ስለሰጠህን ጊዜ ሁሉ እናመሰግናሃለን ስለ ለርዳህን እናመሰግናሃለን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን አሜን እሺ እንግዲህ ጨርሰናል መርሃ ግብራችንን ሁላችሁንም እግዚአብሔር ይባርክ ተባረኩ ሰላም ደሩ ሰላም አሉ እንደየሰዓታችሁ ተባረቁ እንዲያግዜ እንዲያግዜ እኔ ኮ ገና ሀሳብ እራሱ አልሰጠው እንሰማሽ እኛ እንግዲህ እዚህ ያላችሁ ሰዎችም እስኪ አዳምጡ እሺ አለም ቀጤ ሰላምም አላልኩሽ ቅድም አው ትንሽ አርፍጅን የገባሁት እና መምህር ጌታቸው እግዚአብሔር ባርኮት ጸጋው ይብዛሎት በእውነት ስለ እርሶ ጌታን አብዝቼ ይባርካለሁ እንደ እርሱ አይነት መምህር አባት ታላቅ ወንድም ስላለኝ እጅግ ደስተኛ ነኝ እና እየሰማው የነበረ ና ጌታ ዘመን ህይወቱትን ይባርክ ጸጋው ይብዛሉት በእውነት መታደል ነው ብዬ አስባለው ከግርግሩ ወጣ ብሎ ከየተሻሉ ወንድሞች ሲገኙ እግር ሰርጎች ብሎ ስለ እግዚአብሔር ቃል መስማት እድለኞች መታደል ነው እና በጣም እድለኛ ነኝ ኔ እንደ እናንተ አይነት ተላላቅ ወንድሞች ስላለኝ ማለት ነው አንዳንድ ጊዜ ያው የሚያስተምር ሰው ሲገኝ ዝም ብሎ ከግር ስር ብሎ መማር መልካም ነው አውቄ ነው ጸጥ ያልኩት በመካከል በእርግጥ በጣም ነበር ትንሽ ደቂቃ ክብር ለኢየሱስ ሲሆን በቃ ጌታ ይባረግ ታቃላችሁን የአንድ ነገር ላለው ለራሴ ማለት ነው እግዚአብሔር በዘመናት መካከል ለራሱ ያስቀመጣቸው ቅሬታዎች አሉት በቃ ምንም እንኳን እውነት ብት የተደበቀች ብትመስልም እውነት ግን ባስቀመጣቸው ወይም ደግሞ በሸሸጋቸው ቅሪታዎች ይገለጣል ትውልድም ደግሞ ይታነጻል ይሰራበታል እና እግዚአብሔር ይባረቅ እኔ ስለ ሰማኒ አንዱ መጽሐፍ እንደውም ጠዋት ናርዲ ትመስለኛለች አንድ ፖስት ፖስት አያየው ነበር እና እኔ ቲክቶክ ላይ ያሉትን ሰዎች ያው አግዝ በደንብ ያውቃቸዋል ቤተ ማለት እዚህ ጋር ያሉ ሰዎች የሚናገሩት እና እዛ ጋር ያለው ነገር ላይ የት ያለ ነው ዲያቆን ያረጋል ሊያበጋዝ ይመስለኛል እና ይሄ ሁለት ሺወትም ትክክል እንዳልሆነ በድፍረት እየተናገረ እንኳን እዚህ አደባባይ ላይ ወጥተው ደግሞ ኖ ትክክል ነው ምንም ስተት የለበትም ብለው ስተትን ለማረም ወይም ደግሞ ስተቱን ለመሸፈን ሲጣጣሩ እናያለን አብዛኛውን ጊዜ ማስተዋል እንዲሆንላቸው በእውነት ከልብ ልንጸልይላቸው ይገባል ብዬ አስባለሁ የመዳናችን ዋስትና ወይም ደግሞ የመዳናችን ምክንያት ወይም ደግሞ ዘላለም ህይወትን ያገኘንበት በክርስቶስ ኢየሱስ ነው እግዚአብሔር እኮ አንድ እና አንድ ነው አለ አለምን በክርስቶስ መጠቅለል ከአለም ጋር ደግሞ የታረቀው መታረቂያ የሆነው በክርስቶስ ኢየሱስ ነው የሰው ልጅ ወደ እግዚአብሔር ፊት የሚቆምበት አንዳች ነገር የለውም ግን እግዚአብሔር ከታላቅ ፍቅሩ የተነሳ የመውደዱ ባለጠግነት ከፍ ያለ ከመሆኑ የተነሳ ምን አደረገ ክንዱን በክንዱ ያመኑ ወይም ደግሞ በልጁ ያመኑ የዘላለም ህይወት እንዲኖራቸው እድል እንሰጠ ማለት ነው ቅድም እንደውም አንድ ነገር ሲያሰሙሩ እየተመለከትኩኝ ነበረ ለተቀበሉት ሁሉ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እኛ እኮ የእግዚአብሔር ልጆች የሆኑ በመልካም ስራችን አይደለም አደለ እንዴ ስለተከፈለልን በተከፈለልንና በተደረገልን ነገር ነው እና በቃ እኔ ዛሬ ደስ እያለኝ ዛሬ እንደውም ቀኑ ሙሉ ስባረክ ነው የዋልኩት በእግዚአብሔር ቃል ደግሞ አሁን በሚገርም ሁኔታ ደግሞ ረዘም ያለ ሰዓት ወስዶ ሲያስተምሩን እጅግ በጣም ደስ እያለኝ ነበር እንደውም በመካከል አንዳንድ ሰዎች ሲገቡ በቃ እንዳይረብሹ እያልኩ ነበረ የነበርኩበት ነገር በጣም ደስ ይል ነበር እና ጌታ ይባረክ እግዚአብሔር እንድንፈልገው ጸጋው ይብዛለን ሲቀጥል ደግሞ የምሬን ነው ምላችሁ በተለይ እዚህ ውስጥ ያላችሁ ኦርቶዶክሳውያኖች የኮመንት አርበኞች እኔ የኮመንት አርበኞች ነው ምላችሁ ማለት በኮመንት በጣም ትጽፋላችሁ ወታችሁ ግን እኮ ስለተደረገላችሁ ነገር አውሮ ብትባሉ የምታወሩት አንድ እንኳን ቃል የሌላችሁ ናችሁ መዳናችሁ አይቅለልባችሁ ዋጋችሁ አይቅለልባችሁ ዋጋችሁ የገንዘብ ወይም ደግሞ የወርቅ አይደለም የደም ዋጋ እንደተከፈለላችሁ ሊገባችሁ ይገባል እዚህ ጋር ከቅድም ጀምሮ ሲወራ የነበረው ደሙ ስለፈሰሰልን ስለ ክርስቶስ ኢየሱስ ነው ስለተከፈለልን ዋጋችን ነው እየተነጋገር ያለ ነው ግም ምጽፉ ጽሁፍ ደግሞ የሆነ ምድር ምድር የሚሸት ነው ለምን ሲባል ዋጋችሁን ያለማወቃችሁ ነው ዋጋችሁን ብታውቁ ኑሮ እኔ እንጃ እዚህ ሁሉ ንግግር ውስጥ ትገባላችሁ ብዬ አላስም እና እንዲህ ልልወዳለው አይቅለልባችሁ መዳናችሁ እኔ መዳን አይቀልብኝም ለምን ሲባል የተከፈለልኝን ዋጋይን ስላወቁት ስላወቅኩት ዋጋ ስለገባኝ ፈልጊው አደለም ያገኘውት ፈልጎ ነው ያገኘኝ የምሬን ነው ምላችሁ እኔ እየሱን ፈልጊ ያላገኘውትም ራሱ ፈልጎ ባለውበት ስፍራ ነው መጥቶ ያገኘኝ ዛሬም ባለውበት ሆኖ ደግሞ ስለኔ እኔ በቃ እኔ እንጂ አላቅም ሁልጊዜ ምለት ለት ሊናፍቀን የሚገባ ልናውቁ የሚገባ ነገር እንዴ እናታችን ወልዳናለች አባታችን ወልዶናል እኮ አይደል እንዴ የሆነ ታይም ላይ ግን ራሳቸው ሊሰጡን አይችሉም አንድ የሚባባ የሚባል አባባል አይደለ መቼም በልጅ ቆዳ የተቀበረ የለም ይባላል ልጆች በጣም ሲታመሙባቸው እናቶች ወይም ደግሞ ከአቅማቸው በላይ ሲሆኑባቸው የሆነ ውሳኔ ላለመወሰን በልጅ ቆዳ የተቀበረ የለም ይላሉ ግን እግዚአብሔር እንደዚህ አላደረገም የምሬን ነው ምላችሁ ልጁን የሰጠን እስከ ምን ሲባል እስከ መስቀል ሞት ድረስ እና ይሄ ዋጋ እንዴት ይቀልብናል እንዴት ያንስብናል ላለው አንዳንድ ጊዜ ልታስተውሉ ይገባል ዋጋችሁ ልታውቁት ይገባል እኛ የዘላለም ህይወት ያገኘ ነው በክርስቶስ ኢየሱስ ነው እሱ ሞት ነው። ለእኛ የሚገባውን የመስቀል ሞት እሱ ተሰቅሎልን ነው እስከ ቀራኒዎ ድረስ ሄዶልን ነው ደርሶልን ነው እና ዋጋችሁን ብታውቁ መልካም ነው መምህር ጌታቸው ጌታ ኢየሱስ ዘመኖትን ይባርክ በእውነት ኔ በቃ ደስ ይለኛል አላቅም እንደናግዝ እንደነርሱ በቃ እንደዚህ ታላላቅ ወንድሞችን ሳይ በቃ በጌታ ፊት በረክካለሁ ሁሌም ደስ ይለኛል ለምን ሲባል አሉ ትላለው ቃሉን ሳይሸቃቅጡ ሳይጨማምሩ ለክብር ለስም የሚቆሙ የሚተጉ እውነትን የሚገልጡ ወንድሞች አሉ ይላሉ እና ጌታ ይባረክ አግዜ የተባረክልኝ ጸጋ ይብዛልክ አንተም በጣም ለእኔ ትልቅ ስፍራ ያለክ ሰሆነ ማለት በጣም የማክብር የምወድ ደግሞ ብዙ የምጠቀምብህ ታላቅ ወንድሜ ነ ጌታ ኢየሱስ ዘመንህን ይባርከው እዚህ ጋር ያላችሁላችሁ ብጥዬም በዝማሪ ስታገለግ ነበረ በጣም ማለት መንፈስ ውስጥ ነበርኩኝ ማለት እኔ እንጂ አላቅም አንዳንድ ጊዜ የምትነኩበት መነካት አለእና ና ጌታ ዘመን ህይወትሽን ይባርከው ዴቪ ተባረክልኝ ፀጋ ጸጋ ይብዛልክ ብሩካን ናችሁ በጣም ነው ወዳችሁ ተባረኩልኝ አሜን አለም ተባረኪያንችን ጸጋ ይብዛለሽ አገዝዬ መምህር እግዚአብሔር አምላክ ይባርካችሁ በእውነት እኔ በቃ ልክ አለምዬ እንዳለችው በቃ ደስ ይለኛል እንደ አይነት አባቶች ወንድሞች ሳይ በቃ እግዚአብሔርን አመሰግናለሁ በቃ ለእውነት ምንም ሳሸቃቅጡ እውነት አለ በጣም ደስ የሚለው ደግሞ እውነት እዛም አለ ስለዚህ እውነቱ ይሄ ነው ሌላው ተጨማሪ ነው ውጡ አምልጡ እግዚአብሔር ያስመልጣል እያላችሁ እንደዚህ በሀይል በእግዚአብሔር ፍቅር ተነቅታችሁ ስታስተምሩ ምንም በቃ ምንም እግዚአብሔር እድሜ ጤና እንዲሰጣችሁ የአገልግሎት ዘመናችሁን እንዲባርክ ብዙ ምርኮ እንዲሆንላችሁ ነው የምጸልየው በጣም ነው የምወዳችሁ ሁላችሁንምእግዚአብሔር ይባርክአሚ ተባረኪ ብሩህ አቤት እግዚአብሔር ይመስገን ዳዊት እግዚአብሔር ይባርክህ በቃ በዚህ ምድር ስንኖር እኮ እግዚአብሔር የሚሰጠን ትልቅ ስጦታ ወንድሞችንና እህቶችን ነው የጌታ የሆኑ ሰዎች በእውነት ለጌታ ያላችሁን ፍቅር አያለው ውስጣችሁ በጣም ነው የማየውና ስትናገሩ ልቤ እንዴት እንደሚነካ ልነግራቸው አልችልም እና ለእኛ እንግዲህ ለእኔ አሁን መጽናኛዬ ናችሁ በእውነት በእውነት ጊዜያችሁን ሁሉ በሰዋት አድርጋችሁ በዝማሬ በዚህ አገልግሎት እግዚአብሔር እናንተን ለእኛ የሰጠን አግዝና ለኔ እግዚአብሔር የሰጠን ስሙ የተባረከ ይሁን እናንተ ስጦታዎቻችን ናቸው በዚህ አገልግሎት ውስጥ ማለት ነው አሁን በምንነጋገረው ውስጥ ትልቅ ስፍራ ነው ያላችሁ እና እግዚአብሔር ይባርካችሁ ክብር ለኢየሱስ ሲሆን እግዚአብሔር ይጠቀምባችሁ ደግሞ ከዚህ በላይ በእውነትና እግዚአብሔርን ስለ እናንተ አመሰግናለሁ ስለ አግዛቸው አመሰግናለሁ እኔ በአካልም ለራሱ እናገራለሁ ጊዜ አግዛቸው በጣም ታላቅ ወንድሜ ነው በእውነት በእድሜ ብበልጠውም በብዙ ነገር ታላቂ ነው እና እግዚአብሔር ይባርከው ብዙ ነገር ብዙ ነገር ከሱ ብዙ ነገር እንማራለን እና እኔንም ደግሞ በጣም የሚጠቅመኝ ወንድሜ ነው እግዚአብሔር ይመስገን ደግሞ ሌሎችንም ብዙ እህቶችን ቅድም የገቡም ነበሩ ነ አይቻለው ሌሎችንም ብዙ ወንድሞችን እግዚአብሔር ይሰጠናል የሚሰጠን ያው ከእነሱ ጋር አብረን እንድንሰራ ነው ከእግዚአብሔር ለእግዚአብሔር እንሰራለን አብረን እናገለግለዋለን እግዚአብሔር ይመስገን እግዚአብሔር ይባርካችሁ ሰላሙኑ አግዝ የምትለዋለህ አይ የለም እግዚአብሔር ይባርካችሁ ሁላችሁንም ክብር ሁሉ ላምነካቸሁ እግዚአብሔር ይሁን ይህንን የተወደደ ጊዜ ስለሰጠን በጣም ተናንጸናል በጣም ተማምረናል ጌታም ደግሞ በመካከላችን ነበረ በዝማሬም ስለዚህ ደስ የሚል ጊዜ ነው ያሳለፍ ነው ያው እንግዲህ ወንድሞቻችን እህቶቻችን ኦርቶዶክሳውያን እንደዚህ ያለው ቃል እንዳያመልጣቸው ያው ቢማሩ ቢያደምጡ ጥሩ ነው ብዙን ጊዜ ግን ሲያሳልፉ የነበረው አንዳንዶች ያው ኮሜንት በመጽሐፍ ኮሜንቶቹ ደግሞ ያው እንዲሁ የብሽሽቅ አይነት ስሜት ያላቸው ናቸው የእግዚአብሔርን ቃል እየተጠቀሙ ማለት ነውእና የእግዚአብሔር ቃል ሌላውን መሳደቢያ ሌላውን ማብሸቂያ ሳይሆን ህይወት የሚሰጥ ቃል ስለሆነ ለህይወት የሚጠቀሙበት ጥሩ ነው ብዙዎቹን ጥቅሶች አለቦታቸው ነው የሚጠቅሷቸው የእግዚአብሔር ቃላት ቢሆኑም ግን አለቦታው ነው አለቦታው የወደቁ ናቸው እና እነሱን ነገሮች እያስተካከሉ ቢማሩ ደግሞ ግልጽ ካልሆነም ገብተው ቢጠይቁ አንዳንዶቹንም ስታዘብ እንዲሁ ሌሎች ሲሉ የሰሙትን እንደ ሌሎች የጫኗቸውን ነው መተው የሚያራግፉት ምሳሌ እንኳን አይቀይሩም ያንኑ እነሱ ሲሉ የሰሙትን እንደው ሳያላምጡ ውጠው መተው እዚህ እንደገና ያው ያቀርቡታልና በጣም ያሳዝናል ሰው አይምሮ ተሰቶታል ልብ ተሰቶታል እንዲያስተውል እውነት ነው ወይ ይሄ የተባለው ብሎ እንዲከተል እንጂ ዝም ብሎ በጅምላ እንዲነዳ አይደለም እንዲነዳ አደለም ቢጠቀሙበት መልካም ነው ላለው በተረፈ እንግዲህ የእግዚአብሔር ቃል ይሰራል ያው የተዘራው ቃል ህያው ነው የሚሰራ ነው ስለዚህ የተዘራው ዘር አንድ ቀን ፍሬ እንደሚያፈራ አምናለሁ ለምን በሁላችንም ህይወት የሰራው የእግዚአብሔር ቃል ነው እኛ ከነሱ የተሻልን ሆነን አስተዋዮች ሆነን በጣም የምንመራመር ሆነን አይደለንም አሁን እነሱ እንደሚሆኑት እኛም በአንድ ወቅት እንደዚሁ ነበርን ለሃይማኖታችን ቀንተን የምንከራከር የምንሟገት ነበርን ግን የእግዚአብሔር ቃል በመንፈስ ቅዱስ አማካይነት ለልባችን ለህይወታችን ሲገለጥልንና እውነቱ ግልጾ ነው ሲታየን ነው እኛም ወደ እግዚአብሔር እውነት የመጣ ነው እንጂ ከሌሎቹ የተሻልን ሆንን አይደለም ስለዚህ እነሱም በዚህ መልክ እግዚአብሔር የሚሰጣቸውን እድል ቢጠቀሙበት መልካም ነው እና የሚያድነው የእግዚአብሔር እውነት ነው የተጻፈውን የእግዚአብሔር እውነት ትተን የእኛን እንደ ሀሳብ አሁን አብዛኛው የመዳንን ትምህርት ለማፍረስ የሚጠቀሙባቸው ሀሳቦች እንዲሁ ሀሳባዊ ናቸው በቃ ተጨባጭ አደሉም እንዲህ ካልሆነ እንዲ ይሆናል የሚሉ ነገሮች ናቸው እሱ ግልጽ ነው በቃል ውስጥ ተጽፏል እንዲሁ የዳን ነው በጸጋ የዳን ነው እንደፈለገን እንድንሆን አይደለም ወይም ኃጢአት ለመስራት ፈቃድ አይደለም የተሰጠን የኃጢአት መስሪያ ፈቃድ አይደለም መዳናችን እንም የበለጠ ተጠንቅቀ ልንይዘው የሚገባ ነገር እንደሆነ እንረዳለን ስለዚህ እግዚአብሔር ግን የቀየረልን ነገር አለ እርሱ ምንድን ነው በስራ መጽደቅ አለመቻላችንን እንድናውቅና እርሱ ባዘጋጀው ጽድቅ እንድንጸድቅ ጸድቀን ደግሞ ፍሬ እንድናፈራ ስለዚህ መልካም ስራን ስንሰራ ደስ እያለን ነው እንጃውን አንዳቸውም እዚታች በጥቅስ ሲፈርዱብን የነበሩ ወንድሞች አሁን በጠቀሱት ጥቅስ ቢጠየቁ መልስ የላቸው ምን እንደም አንዱን ጠይቄው ነበረ ትዛዜን ጠብቁ ምናምን እያለ ይጽፍ ነበርና አንተ ትዛዙን ጠብቃሉ ያልኩት ግን ያው መልስ ይሰጠኝ አልመሰለኝም እና በዛ መንገድ መጽረቅ አይቻልም ምክንያቱም አንችልም ከስጋ ድካም የተነሳ ሰው አይችልም ስለማይችል ነው እንግዲህ እግዚአብሔር አንድያ ልጁን ልኮ እንድንጸድቅበት ያደረገው ጸድቆ መልካም ስራን መስራት ደግሞ እንዴት ጣፋጭ ነው እንዴት ደስ ይላል የእግዚአብሔርም ጸጋ ደግሞ ይረዳናል ስለ ዳንን ስለሆነ የምንሰራው ደስ እያለን ነው ለመዳን ከሰራን ግን መቼም ቢሆን እርግጠኛ እንሆንም ያው ሌሎቹ አንዳንድ ኦርቶዶክስ ሀያር ሲናገሩ እንደምንሰማው እንድኝ ያለው ነው ውድን አለው በሚለው ውስጥም ሆነው ግን መዳናቸው ላይ እርግጠኛ አይደሉም አሁን ቅድም የሚዳነው በመዋጮ ነው አለ ያወንድም ማነው ሀይል ማርያም ነው ማለት ሰው በምግብ ብቻ አይደለም የሚኖረው ለመኖር አየር ምናምን ምናምን ያስፈልገዋል አለ አሁን መዳንን በዚህ መመሰል እንደው ልክ ነው ይሄ እኮ በቃ አብሮ ማሄድ ምሳሌ ነው ግን አንድ ሰው ያለው ነው አንዱ ያለው ነው አንዱ ያለው ነው እዚህ መጥቶ ያስተጋባው ስለዚህ በክርስቶስ ያገኘነው ነው መዳን ሙሉ መዳን ነው እኛ ሰርተን ልናገኘው የማንችለው በእግዚአብሔር ግን የተሰራ ያለቀ መዳን ነው ይህን መዳን ተቀብለን መዳናችንን በህይወታችን እየገለጥን እንቀጥላለን እንጂ በእኛ ማንነት ላይ የተመሰረተ አይደለም እግዚአብሔር ደግሞ በመጥራቱ አይጸጸትም የወደዳቸውን እስከ ወደዳቸው ይላል ምክንያቱም ገና ኃጢአት ሳለን ነው የወደደ መቼም አይጠላንም ማለት ነው መቼም ላይጠላን ዋስትና ሰቶናል ማለት ነው እና ፍቅሩ በእኛ ሁኔታ ላይ የተመሰረተ አይደለም ይሄ ፍቅር ታዲያ እግዚአብሔር ደስ እያሰኘን እንድንኖር የሚያደርግ ነው እንጂ አይ እንደፈለገኝ ልሆን እንድንል የሚያበረታታ አይደለምና አንደኛ የሌለ ነገር ባያስቡ የተሰራውን ነገር አምኖ ተቀብለው ቢድኑ ይሻላል አሁን የሌለውን ሊሆን የማይችለውን በቃ ሐሳባዊ ነገር ይዘው ወደ መዳን እንዳይመጡ በዚህ መልክ ከሚንቀሳቀሱ በቃ እግዚአብሔር በቃሉ የገለጠውን እውነት ተረድተው ቢድኑ መልካም ነው እዚህ ያለ ነው እኛ በኦርቶዶክስ ለመነገድ አይደለም አንዱ ወንድም እንደዛ ሲል ነበር መነገድ ቀረ እዚህ ንግድ አይደለም ያለው ንግድማ ማዛን ያለው እኮ የተጠቀሰው ዴቭ የጠቀሰው ነገር አለ ይሄ ዳገት መውጣት ቁልቁለት መውረድ በግንድ ውስጥ መሹለክ ምናምን እስኮ መነገጃ እኮ ነው አሁን እኮ የሚያድኑ ሆኖ አይደለም ሰው ይሄን ያይና ይሄዳል ሲሄድ እንግዲህ ለዛ ለቦታው ገቢ ነው ብዙ ነገሮችን እያቋቋሙ በህዝቡ የሚነግዱት የሚነግዱት እነሱ ናቸው እዚህ ምን አለ? የዘላለምን ህይወት እንድናገኝ ነው እኛ የዘላለምን ህይወት ነው እኛ የምንሰብቆ የተሰቀለውን ክርስቶስን ነው እንጂ ሌላ አይደለም ስለዚህ በቃ እንደዚህ ባለ ትክክል ባልሆነ መንገድ ባንሄድ ጥሩ ነው በተለይ ባንተላለፍ አሁን እዚህ ጋር የእግዚአብሔር ቃል ሲነገር ባያልፈን ባንተላለፍ ጥሩ ነው ልባችንን ከፍተን እስቲ ምንድን ነው የሚሉት ብለን እንኳ ብንሰማ ብንሰማ ጥሩ ነው እና ያ ቢሆን ለብዙዎቹ የወንጌል እውነት የበለጠ ይገለጥላቸዋል አሁን ደግሞ አምጥተው እዚህ የሚከራከሩባቸው ነገሮች የእነርሱ አይደሉም ሌሎች የጫኗቸው ናቸው ያስጠኗቸው ናቸው በቃ ጥንቶ ሸምድደው መጥተው ነው የሚያራግፉት እኛም እንደዛ ነበር እ ጥቅስ በኪሳችን ይዘን ነበረ ምንዞረ ለመናፍቃን ምላሽ ብለን እኛም የምናደርገው ነበር እ ግን እሱ ህይወታችንን አለወጠው ተከራካሪ ተሟጋጅ ብቻ ነው ያደረገን ስለዚህ ወደ እግዚአብሔር ቃል ኑ የእግዚአብሔርን ቃል ተማሩ ስለዚህ እዚህ ቤት ውስጥ ያው የምናወራው እንደ እነዚህ አይነት ነገሮችን ነው ጥያቄዎችንም ስንጠይቅ በአግባቡ ቢሆን አሁን ወንድማችን ስፒሮስ ቅድም ትክክል አይደለም ከሱ የሚጠበቅ አይደለም ግን ለምን እንደተበሳጭ አላውቅ ምን የራሱ እና እንደሱ ሊሆን አይገባም መማማር ከሆነ በሀሳቡ ላይ ሌላ ሀሳብ ካለ ያንን ማቅረብ ይቻላል እና እንደዚህ ቢሆን ጥሩ ላለው ተባረኩ ሁላችሁም መልካም ጊዜ እዚ ግን እዚህ ጋር ማለት ነው አንድ ቪዲዮ ዛሬ ያየው ነበረና ማለት በእርግጥ ሁለት ቪዲዮ ናቸው የተያያዙ አንድ ላይ ማለት ነው ማለት መቼ ይጸድቀናል መቼ የዘላለም ህይወት ይኖረናል ብለው እንደሚሰብኩ ራሱ ሳስቡ ማለት ይሄ እንትን ራሱ በጣም ትንሽ ግራ እያጋባ ይመቷል የሚገርመው ነገር የዘላለም ህወት ለማግኘት መጠመቅ አለብ ስጋና ደሞ መውሰድ አለብ ዘክር መዘክር አለብክ ይባላል እሺ ሁሉ ነገር ተደረገ ጸድቅ ወይ ብላችሁ እንኳን ብትጠይቁ አይ እርሱን እንኳን እግዚአብሔር ያውቃል ነው የሚባለው ማለት ይህ ሁሉ ነገር ተደርጎ እንኳን ዘላለምን የማይታይበት ወይም ረፍት ከሌለበት መኖራቸው ምንድን ነው ወይም ደግሞ ከእግዚአብሔር ጋር ያላቸው አታችመንት ምን ይመስላል ለምንስ ነው የሚተጉት ለምንድነው የሚለፉት የሚለው ነገር ትንሽ ግራ ያጋባኛል እና አንድ ቪዲዮ እያየው የነበረ በእርግጥ በድምፅ ነው ስሰማ የነበርኩት አስቼቤት ጠዋት እና ገነት በር ላይ እንኳን ደርሰክ ገነት ትገባለ ወይ ተብለ ብትጠየቅ ኖ መጀመሪያ ገብቼ ካላረጋገጥኩ የምንበቀር እግዚአብሔር ያውቃል ማለት እርግጠኛ ሆነ ገነት ትገባለሁ ብለ እንዳትናገር የሚል ነበረ ሁለተኛው ደግሞ ሄኖክ የሚባለው መምህር ደግሞ ሲናገር ሄኖክ ይመስለኛል በድምፅ ነው እሱ ነው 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 የሚገርመው እዚህ ጋር ደግሞ ምን ቅዱስ ሚካኤል አማላጅ የሆነለት ቅዱስ ሩፋኤል አማላጅ የሆነለት ድንግል ማርያም አማላጅ የሆነችለት ገነት ያልገባ ማለት ኦርቶዶክስ ገነት ያልገባ ማን ገነት ሊገባ ነው የሚል ስብከትን ደግሞ ስሰማ ነበረ እና ማለት መቼ ነው የሚያርፉት ነው የሚያርፉት የሚል ጥያቄ አለኝ ይህ ሀሳብ ላይ ራሱ ከመጽሐፍ ቅዱስ አንጻር ሲመዘን ወዴት ትውልዱ ወዴት እየተመራ ነው ያለው ትውልዱ መቼ ነው የሚያርፉ በሚሊዮን የሚቆጠር ክርስቲያን የተባሉ አሉ በዛ ውስጥ የሚባክኑ ከወር እስከ ወር ሻማ የሚለክሱ ዝክር የሚዘክሩ የሚደግሱ የሚያበሉ የሚያጠጡ በእንደዚህ አይነት ሁኔታ መልካም ስራ መስራታቸው ጥሩ ነው ደስ ይላል ይሄ እኮ ግዴታችን ነው ግን መቼ ነው የሚያርፉት እኔ እኮ ዛሬ ላይ ማንም በክርስቶስ ቢሆኑ አይደል የሚለው እኛ በክርስቶስ ስለሆንን አርፈናል የዘላለም ህይወት አለ በቃ እኔ የሆነ ነገር ሲፈጠር ጳውሎስ በዚህ ምድር ላይ ሲኖር አንድ ነገር ተናግሯል አለ ከሞት በኋላ ህይወት እንዳለ አውቆና ተረድቶ እኮ ነው አይደል እንዲ ሊሄድ ከክርስቶስም ጋር ልኖር እናፍቃለሁ ሲል የነበረው ማለት ሰው የመጥፋትን ህይወት አይመኘውም ግን እሱ ከሞት በኋላም ህይወት እንዳለ ስለሚያውቅና ስለተረዳ ሊሄድ ከክርስቶስ ጋር ልኖር ናፍቃለሁ ግን ደግሞ በዚህ ብኖር ለእናንተ መልካም ነው ይላል እና ኦርቶዶክሳውያኖች መዳናቸው ወይም ደግሞ የዘላለም ህይወት አለም ብለው የሚመሰክሩት ራሱ መቼ ነው መጽሐፍ ቅዱስን ይዘናል እንደኛ ይጠበቀው የለም እንደኛ ያነበበው የለም እንደኛ የተረዳው የለም ይላሉ ግን ብዙን ጊዜ ጥያቄ የሚሆንብኝ ነገር ነው እና ይሄንን ቪዲዮ ሳየው ቅድም ትንሽ እየገባኝ ማለት እየተጋባው ነበረ ማለት በልጁ የሚያምን የዘላለም ህይወት አለው እያለ ቃሉ ኖ በዛ የዘላለም ህይወት እንዳለና እንዳሌለ ሲወል ገብተ ነው የምታረጋግ ማለት ሲወልም ሆነ ገነትም ገብተ ነው የምታረጋግጠው ካላየኸው በቀር በጭራሽ ገነት ገባለሁ ብለ እንዳትናገር ግቢያክ ሲሆን ሊሆን ይችላል የሚል አስተምሮን ይዞ ለትውልድ ማለት እኔ እንጂ አላቅም ትክክል ነው ትክክል አይደለም የሚለውን እንትንባልልም በመጽሐፍ ቅዱስ ሳያቸው ግን ስመዝናቸው ለእኔ ትውልዱን በቃ የፍርሃትና የሰቅቅን ህይወት ውስጥ ከተዋቸው በዛ ውስጥ እየተመላለሱ እንዳሉ ነው የምረዳው ና ትንሽ እየተገረምኩበት ስለነበረ ነው በዚህ ቪዲዮ ተባረኩልኝ ቪዲዮ ላይ እንግዲህ እንትን ያው ተቃርኖ ነው የተቃርኖ ሀሳብ ነው አንድ ሰሞን ሁለቱም ያሉት መሰለኝ ያ ቆየት ብሏል አንደኛው ማለት ዲያቆን ሄኖክ እንደው ገነት በር ላይ እንኳን ቆማችሁ ቢሆን እርግጠኛ አትሆኑ እንደው ካልገባችሁ በቀር ብሎ እሱ ሲናገር ለዛ ምላሽ ያመምር ዘበነ ደግሞ ሚካኤል አማላጅ ያልሆነለት ማርያም አማላጅ የሆነችለት ገነት ያልገባ ማሊገባ ነው ብሎ ያው የሱን ሀሳብ በመቃረን ነው ያንን ነገር የተናገረው እንግዲህ ኦርቶዶክሳውያን ጋር ያለው የመድን ትምህርት ይሄ ነው ቅድም እንዳልሺው በተለይ አሁን እዚህ ቲክቶክ ላይ የምንሰማው ስለ ሲናገሩ በክርስቶስ ስራ ነው የምንድነው ከዛ እንጠመቃለን ከዛ ስጋው ደግሞ እንቀበላለን ከዛ መልካም ስራ እንሰራለን ከዛ በኋላ ነው የምንድነው ብለው ያስባሉ ግን ይህም ሁሉ አድርገው ድናችኋለሽድናችኋሉ የምጠይቃቸው ያው እንግዲህ በቸርነቱ በቸርነቱ ብለው ነው የሚመልሱት እንጂ ለመዳናቸው እርግጠኛ አይደሉም እና ይሄ የሚያሳየው እንግዲህ እነዚህን ነጥቦች አሁን ማንሳት ያስፈለገው እንደው ነገሩን መጽሐፍ ቅዱሳዊ አስመስሎ ለማቅረብ ነው እንጂ ያው ከቀድሞ ጀምሮ መጽሐፍ ቅዱሱም ሳይነበብ ኦርቶዶክሳውያን ሲጠየቁ የሚሰጡት መልስ ነው እሱንማ የሚያውቀው እግዚአብሔር ነው እኔ ታውቃለሁ ነው የሚሉት ለምን መዳናቸው ዋስትና እንዳለው እርግጠኛ አይደሉም? ለምን መዳናቸውን የመሰረቱት በስራቸው ላይ ነው በስራቸው ላይ ስለመሰረቱ ስራቸውን ደግሞ ያውቁታል መቼም ቢሆን ስራቸው እንደማያድናቸው ስለሚያውቁ ነው እንግዲህ ወደ ቸርነቱ የሚሉት መጽሐፍ ቅዱስ ግን እርግጠኛ እንደምንሆን ይናገራል የዘላለም እንዳለን እንዳለን እናውቅ ዘንድ በብዙ ስፍራ እርግጠኛ በሆኑ አገላለጾች ተገልጿል መዳናችን በወልድ ያመነ የዘላለም ህይወት አለው ተብሏል እንደው ሌላው ቢቀር ራሱ ጌታችን ኢየሱስ ክርስቶስ የተናገረው በእርሱ በሚያምን አይፈረድበትም በእርሱ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል እርግጠኛ እንድንሆን ያደርገናል ቅድምም የጠቀሱት በክርስቶስ ኢየሱስ ስላሉት አሁን ኩነን የለባቸው ስለዚህ እርግጠኛ የምንሆነው አሁን ነው ወደፊት አይደለም ስለዚህ ምን ያህል ከቃሉ በጣም ሩቅ እንደሆኑ ነው የሚያሳየው እናሁን ትግሉ በመጽሐፍ ቅዱሳዊ እውነትና በኖረው ልማዳዊ ትምህርት መካከል ሆነው ነው እነዚህ ሰዎች የሚናገሩት ወደ መጽሐፍ ቅዱሱ እንዳይመጡ ሙሉ በሙሉ ወይ ይባላሉ ወይ መናፍቅ ይባላሉ ያንን መባል አይፈልጉም መቼም ገብቷቸው እንደዛ ካደረጉ በጣም ከባድ ነው የገባው ሰው እንደሱ ሊያደርግ ስለማይችል ስለዚህ ወይ በደንብ ስላልተረዱት ነው ወይ ደግሞ ተረርተውት ይህንን መግለጥ ዋጋ ሊያስከፍል ይችላል ወይም ደግሞ ያኛውን ያኛውን ትምህርት እንደጣሉ ስለሚያስቆጥር ከእውነት መውጣት ነው የሚፈልጉት ስለዚህ የኖረውን ለማዳዊ ትምህርትና መጽሐፍ ቅዱሱን ለማስታረቅ ይቸገራሉ ግን እንደምን ብለው ጥቅሱን በወዲም በወዲያም አንሻፈውም አጣመውም ለሚፈልጉት አመለካከት ደጋፊ አድርገው በማቅረብ ያው ሀሳባቸውን ሲገልጹ እንሰማለን ግን ያድናሉ ያሏቸውን ነገሮች አልፈውባቸውም አድርገዋቸው ለመዳናቸው እርግጠኛ አይደሉም ለመዳናቸው እርግጠኛ ብዙ ጊዜ ሲጠየቅ እንሰማለን አይደል አንዳንድ ቤቶች ላይ እየተከፈተ አሁን አንተ ብትሞት መንግስተ ሰማያት ተገባለ ሆይ የሚለው ጥያቄ ሲጠየቅ እንሰማለን በዚህ ጊዜ እነሱ ይሄን አነጋገርን በጣም ሲቃወሙት ለምንድነው ስለ ሞት የምታወራው ምናምን ሁሉ ሲሉ እንሰማለን ግን እኮ ጌታችን ኢየሱስ ክርስቶስ ለማርታ ምንድን ነው ያላት ስለ ወንድሟ አላዛር እያነሳ ሲነግራት በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው ኢየሱስም ትንሣኤና ህይወት እኔ ነኝ የሚያምንብኝ ቢሞት እንኳ የሚያምንብኝ ቢሞት እንኳ ህያው ይሆናል ብሎ ኢየሱስ ተናግሯል ስለዚህ ያመነ ሰው አዎ ብሎ ነው የሚናገረው ያላመነ ሰው ወይም ደግሞ አምኛለሁ እያለ እንደገና ደግሞ ሙሉ የማደርገው መድኃኒን በስራዬ ጭምር ነው ብሎ የሚያስብ ሰው ግን ይህንን እምነት መግለጥ አይችልም ስለዚህ ከዚህ ጋር የተያዘ ነው የሚመስለኝና ያው ግራ የተጋባ ትምህርት ውስጥ ነው ያሉት ምክንያቱም ሁሉም ነገር ሄዶ ሄዶ መጨረሻ ላይ እንደምንድን እርግጠኛ ካላደረገን አላረፍንም ማለት ነው በስራችን ደግሞ እንድናለን ብለን የምናስብ ከሆነ መቼም መቼም እርግጠኛ መሆን አንችልም እናውቀዋለና ለምን ስለ አንደኛ ትዕዛዛትን ሁሉ ፈጽመን ስለማንገኝ ሁለተኛ እንደው የቻልነውን ያህል እግዚአብሔር በረዳን መጠን የምናደርጋቸው መልካም ስራዎችም እንኳ ቢኖሩ እግዚአብሔር በሚጠብቅብን በሚጠብቀው ኳሊቲ ልክ አይደለም የምናደርጋቸው ስለዚህ ስራችን በእግዚአብሔር ፊት ፍጹም አይደለም መቼም ሊያድነን አይችልም ግን እንደ ዳነ ሰው በምንኖረው ኑሮ መዳናችንን እየገለጥን የክርስቶስ ደቀ መዛሙርት መሆናችንን እያሳወቅን እንሄዳለን ያው ሰዎች ያውቃሉ መዳናችንን ለምን በተለወጠ ህይወታችን ሳውልን እኮ ጳውሎስን እኮ ያውቁታል በሳውልነቱም ያውቁታል ግን ደግሞ ተለውጦ ያሳድደው የነበረውን ኢየሱስን ሲሰብክ ሲያዩት እንዴ ይሄ ሰው ያሳድደው የነበረውን ስም አሁን እንዴት ይሰብካል ብለው ሲገረሙ ነበር ለምን በተለወጠ አካሄዱ ክርስቶስን ስላሳየ ነው ስለዚህ የመዳናችን ዋስትና በእግዚአብሔር የተረጋገጠ ስለሆነ እርግጠኛ መሆን አለብን እርግጠኛ ካልሆንን ወዴት እንደምንገባ ገና ካላወቅን ግን መንገዳችንን መመርመር አለብን የኢየሱስ ክርስቶስ ሞትም ከንቱ ነው ማለት ነው አልጠቀመንም ማለት ነው እኛን ስላልጠቀመን እሱን ወደጎን ብለን በንትናም በኩል በገሌም በኩል በገሊትም በኩል ያሁን ሞክራለን አሁንም እርግጠኛ አይደለንም ማለት ክርስቶስንም ትተን ወይም በክርስቶስ ላይ ሌሎችንም ጨምረን እኮ እርግጠኛ አልሆነ ይህሁሉ የሚያሳየው መንገዱ እንደተሳሳተ ነው መንገዱ ተሳስቶብናል ስለዚህ ወደ ቀደመው መንገድ እንመለስ ወደ ክርስቶስ እንምጣ ክርስቶስ እኔ መንገድ ነኝ ብሏል መንገድና እውነት ህይወትም እኔ ነኝ ብሏል በእኔ በቀር ወደ የሚመጣ የለም ብሏል ስለዚህ የማያሳስተው መንገድ ክርስቶስ ብቻ ነው ወደ ክርስቶስ ከመጣን ግን በቃ እናርፋለን እናት ደካሙ ሸክማችሁ የከበደ ወደ እኔ እኔም አሳርፋችኋለሁ በቃ እናርፋለን ሸክማችንን እናራግፋለን እሱ ላይ እረፍት ይሰማናል እና ኦርቶዶክሳውያን በስራችሁ ለመጽደቅ የምትሄዱበት መንገድ አያጸድቃችሁም እረፍትም አይሰጣችሁ እርግጠኛ ሁኜ ነግራቸዋለሁ እራሳችሁን አሁን የምታታልሉት እንደው ሃይማኖት ውስጥ ለመደበቅ ነው የምትሞክሩት እረፍት የሚገኘው በኢየሱስ ነው ወደ ኢየሱስ የመጣ ግን ያርፋል ነፍሴ የወደደችውን አገኘች ነው አይደለም የሚለው እዛ ማህለ የማህለ ላይ በቃ ነፍሳችንን የምትፈልገው አለ ነፍሳችንን የሚያሳርፋት አለ እሱ ነው የሚያሳርፋት እሱን ካላገኘች በቃ ትቀበዘብዛለች ሃይማኖት ውስጥ ተደብቃ ያው እንደዚህ አይነት ጉንጫ አልፋ ክርክር እያደረገች ግን እርግጠኛ ሳትሆን እንዲሁ እንደተጨነቀች ትኖራለች እና የእግዚአብሔር ቃል እርግጠኛ እንድንሆን ያደርጋል በቃ በተረጋገጠ ቃል ነው የሚነግረን በእርሱ ካመንን እንደምንድን በእርሱ ስራ እንደጸደቅን በእርሱ ስራ ወደ አብ እንደምንገባ የዘላለምን ህይወት እንዳገኘን ኩነኔ እንደሌለብን ይናገራል ይህንን ታላቅ መዳን የተቀበለ ሰው ደግሞ ይህን መዳን እየገለጠ በህይወቱ በኑሮ እስከ መጨረሻው ከጌታ ጋር ይቀጥላል እና ይሄ ነው መንገዱ ስለዚህ በዚህ አቅጣጫ ለመጓዝ ንሞክር እግዚአብሔርም ደግሞ ይረዳናል ተባረኩ አሜን እንደገና እኮ እየታደሰ መጣ ፕሮግራማችን ከጸሎት በኋላ እና በጣም ታላላቅ ነጥብ ነው እየተነሱ ያሉት በእውነት እኔ በጣም አዝን አለሁ በኢየሱስ ክርስቶስ አምነን አልጸደቅንም አልዳንም ብሎ ማለት የኢየሱስ ክርስቶስን ስራ ማበላሸት ነው እኔ እንደዚህ ከሚሉ ክርስቲያኖች ይልቅ እኔ ያላመኑ ሙስሊሞች ይሻላሉ ነው ምለው በእውነት ምክንያቱም እኛ በስራችን ነው የምንድነው ደግሞም ደግሞ ምንናቃለን አላህ እሱ ሊያድነን ይችላል ብለው ተስፋቸውን በእግዚአብሔር ላይ ነው የሚያረጉት በእውነት እንደ ቸርነቱ ነው የሚሉት እና ከዛም ያለፈ የራሳቸው ደግሞ ነገር አላቸው ግን እኮ ኢየሱስ ክርስቶስን ነው እኮ ክርስቶስም ወደዚህ ምድር መጥቶ የሞተው ምን ሊያደረግ የመጣው የመጣው እኮ ለማዳን ነው እኛም እኮ ክርስቲያን የሆን ነው እና ክርስቶስን ነው እኮ እንዲያድነን እኮ ነው ሌላ ለምን መጣ እሱ ለምን ለምን ነው? ይሄ ነገር እኔ ምንድን ነው ቅድም መምህራግስ ስትናገር እያዳመጥኩ ነበረ ምን እያልክ ነበረ ለመዳን የምንሰራ ከሆነ መቼ ማንድንም ያልከው በጣም ፓወርፉል ነገር ነው ሰው በስራው አይጸድቅም ይሄንን ማመን ያስፈልጋል ምንም አይነት በጎነት እንደሌለን ሰው ሁሉ ማወቅ አለበት በእግዚአብሔር ፊት ያን ስላልቻልን ነው አምላክ ሰው ሆኖ ከክብር ወርዶ በደል የሌለበት የእኛን በደልና ሀጢ ተሸክሞ በመስቀል ላይ የሞተው ራሳችንን ማዳን ስላልቻል ነው ስለዚህ እኔ መሰረታዊ የሆነ የመጽሐፍ ቅዱስ ትምህርትን ያጠና መጽሐፍ ቅዱስ ያነበበ ሰው ጸድቅ ተብሎ ቢባል ጸድቅ ያለው ነው የሚለው ጸድቅ ያለው ማለት በእኔ ስራ ነው ማለት አይደለም ኢየሱስ ክርስቶስ በሰራው ስራ መጽደቁን ማመን አለበት ያን ካላደረገ ክርስቲያን አይደለም ካልጸደቀ ሁልጊዜ የምናገረው ይሄንን ነው ልጅነትን ያላገኘ ያልጸደቀ የመንፈስ ቅዱስ ማደሪያ ያልሆነ ከእግዚአብሔር ያልተወለደ ማለት ነው ያ ሰው ክርስቲያን አይደለም ይሄንን ደግሞ የሚያገኘው በእግዚአብሔር ስራ በእምነት እንጂ በሌላ በምንም ማግኘት አይችልም? በሃይማኖት በሚገኘው ያንን እንዴት ያገኛል እንግዲህ ኦርቶዶክስ የራሷ መንገድ አላት በሚስጥራት ትላለች ሌላውም በሚስጥራትም በእምነትም የሚሉ አብያተ ክርስቲያናት አሉ በምንም ይሆን ግን በጸጋ የሚገኙ ነገሮች ናቸው እነዚህ በጸጋ በእግዚአብሔር ቸርነት ስለዚህ ይሄ ያልገባው ሰው መዳኑን የመሰረተው በራሱ ስራ ላይ ነው ማለት ሙስሊም ይሻላል ከእንዲህ አይነቱ ክርስቲያን እኔ እንደዛ ነው ምለው ያላመነ ሰው ይሻላል ዝም ብሎ በእግዚአብሔር ቤት ያለ ዝም ብሎ ይሄ በእንትን ውስጥ ያለ በቃ የተለየ ነገር ነው እና ይሄ ትክክል አደለ ስለዚህ እምነታችን አዳኙ እግዚአብሔር ከሆነ በእግዚአብሔር ቸርነት ከዳንን ስለ መዳናችን ምን እንሆናለን እርግጠኛ እንሆናለን የእኛ እርግጠኛነት ለእኛ ሳይሆን ክብሩ ለእግዚአብሔር እግዚአብሔር አድኖኛል ማለት የእግዚአብሔርን ምህረትና ቸርነት ተቀብሎ ለእግዚአብሔር ክብርን መስጠት ነው ጸጋው ለእግዚአብሔር ክብርን የሚያመጣ ነው ጸጋ የሚገኘው በትህትና ነው ስለዚህ ይሄ እምነት የሚባለው ነገር በደንብ አልገባንም መጀመሪያ እምነት የሚባለው ነገር ስም ብሎ ተራ ነገር አይደለም መንፈሳዊ ነገር ነው ህይወትን የመስጠት ጉዳይ ነው እምነት የሚለው ነገር ራሱ ማለት ነው ዝም ብሎ ኦርቶዶክስ ነኝ እንዲነኝ እንዲነኝ ማለት አይደለም እምነት የሚመሰረተው በእግዚአብሔር ቃል ላይ ነው እና ያ የእግዚአብሔር ቃል የሚናገረው ደግሞ ስለ እግዚአብሔር ነው የሚናገረው ስለ እግዚአብሔር ቅድስና ስለ ኢየሱስ ክርስቶስ አዳኝነት ስለዚህ ስለኛ እኛ ኃጢአተኝነት ነው የሚናገረው አለመቻል ነው የሚናገረው እና እንግዲህ መጽሐፍ ቅዱስ የሚለው በቲቶ ምራስ ሁለት ቁጥር 14 ላይ እንደው አሁን እያነበብኩ ነበረ ምንድን ነው የሚለው እንደው በጣም የሚገርም ነው ቲቶ ምራፍ ሁለት ቁጥር 14 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ነው በቃ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል ልጅነትን የምናገኝበት ብቻ ሳይሆን ይህ ጸጋ በእግዚአብሔርም ቤት የምንኖርበት ነው እና ጸጋ በክርስቶስ የተሰጠጽ ይሄ ለእግዚአብሔር ክብር ነው እግዚአብሔር ይከብራል በዚህ ኢየሱስን እናከብረዋለን እኔን አጢአተኛውን በማዳኑ በኢየሱስ ክርስቶስ ፊት ስቀርብ እኔ ጌታ ሆይ ሁልጊዜ አዲስ ነው የእግዚአብሔር ማዳን ሁልጊዜ አዲስ ነው እንደነቃለን እና ይህንን አደረገልን እግዚአብሔር በቃ የእግዚአብሔር ቸርነት ነው ያዳነን እና ይህን ያደረገው በኛ መልካም ስራ እንዳልሆነ እንደው ስለተነሳ ነው ሀሳቡ የምናገረው በሁለተኛ ጢሞቴዎስ ምዕራፍ ሁለት ቁጥር ዘጠኝ ላይ ያዳነን ይላል ወደፊት የምንድነው አይደለም የሚለው ያዳነን ፓስቴንስ ነው ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና እግዚአብሔር ነው ያዳነን ጠርቶ ያዳነን ሳንፈልገው የፈለገን ሳንወደው የወደደን ይህንንም ያደረገው እንደ ራሱ ሀሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም ይላል እና ይህ ምንድን ይህን ያደረገው እንደ እግዚአብሔር አሳብ ነው ዛሬ የምንነጋገርበት የመዳናችን ዋስትና እግዚአብሔር ነው አስቦ በልጁ በኢየሱስ ክርስቶስ የወለደን ያዳነን ይሄ ደግሞ እንደ እግዚአብሔር ጸጋ መጠን ነው የእግዚአብሔር ጸጋ ብዙ ነው ተትረፈረፈ ነው ካይምሮ በላይ ነው እንዴት አድርጎ ሊገባን ይችላል አይገባንም የእግዚአብሔር ጸጋ ና እንደ ራሱ ሀሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም ይላል እና ይህ ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል ይላል ስለዚህ ይህ ጸጋ አስቀድሞ የነበረ ነው የእግዚአብሔር ጸጋ ነው የታሰበ ነው አሁን በኢየሱስ ክርስቶስ ከዛ ቀጥሎ በሞትና በትንሳይ ላ ሞትን ሽሯል ና ይለ ስለ ኃጢአታችን ሞቱ እና ሰዎች በኢየሱስ ክርስቶስ አምነው አልዳንም ብለው የሚሉት የኢየሱስ ክርስቶስ ሞትና ትንሣኤ ስላልገባቸው ነው እኔ ዞሬ እዛው ነው የመጣው መሰረታዊ የሆነ ክርስትና ትምህርት ስላልገባቸው ነው እንዴ በጣም እኮ ነው የሚገርመው በብርጭቆ ውሃ እኮ ጽድቅን ማግኘት የሚፈልግ ትውልድ እኮ ነው ያለን ፍርፋሪ በመስጠት በመመጽወት እኮ ጽድቅን አገኛለሁ ብሎ የሚያስብ ነው የጽድቅ ምንነት አያቅም አልተማረማ እና በምጽዋት ጽድቅን ማግኘት የሚፈልግ ነው እና ጽድቅ እንደዛ ከሆነ ክርስቶስ በከንቱ ሞተ እግዚአብሔር ጽድቅ ማለት ነው ባለፈው ሳምንት የተነጋገር ነው ማለት ነው እኔን የህይወትን ውሃ ምንጭ ትተው ውሃ የሌለባቸውን የራሳቸውን ጉድጓዶች እንደቆፈሩ እንደ አይሁድ ማለት ነው በኤርሜያስ ምራፍ ሁለት ቁጥር 1ራ3 ላይ የተነጋገር ነው ዛሬ እግዚአብሔርን ጽድቅ ሰው ትቶ የራሱን ጽድቅ ነው እየሰራ ያለው ና እግዚአብሔር በዚህ ያዝናል በቤተ ክርስቲያናችን ምእመናን እግዚአብሔር ያዝናል በእውነት ያዝናል ምን ያድርጉ ግን መምህራኑ ይህና ያስተምሩማ ይሄው ቅድም እንደተባለው ሚካኤል በሚካኤል ሚካኤልን አምኖ ድንግል ማርያምን አምኖ ክርስቶስ ሰምራን አምኖ ማነው ሲወል የሚወርደው ገና አስር ሀያ ትውልድ ሰባት ትውልድ ገና ከሲወል ይወጣል እየተባለ በየቦታው የሚነገረውን ወሬ ስለሚሰማ ከክርስቶስ ይልቅ እነሱ አዳኞች ናቸው የክርስቶስ ሞት እንደቀለለብን ነው የሚያሳየው በእውነት መሰረታዊ ትምህርት ያስፈልጋል ያንን መሰረታዊ ትምህርት ደግሞ ቁጭ ብሎ መማር ያስፈልጋል እግዚአብሔር አምላክ ይርዳል ወገኖቻችንን እግዚአብሔር ይርዳ እኔ አንድ መጽሐፍ ሳነብ አንድ ሰው ነው የጻፉት ለሁለት ሺህ ዓመት ያህል ክርስቲያን ሆኖ ኢየሱስ ክርስቶስን የማያውቅ ክርስቲያን ያለባት ሀገር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት የሚል አነበብኩኝና እንዴት አርገው እንደው እንደዛ እንዳስተዋሉት ገርሞኛል እውነት ነው እውነት ነው አሁን በዚህ በማንም ላይ አልፈርድም እግዚአብሔር አምላክ እኛም ከዛን የወጣ ነው እንግዲህ እኛም ከዛ ወጣን እድሉ ደረሰን እግዚአብሔር ጸጋ ጎበኘን እና ብዙ ከምንናገር እንግዲህ ብዙ መጸለይ ያስፈልጋል ምክንያቱም ማዳን እግዚአብሔር ስለሆነ በእውነት ለዚህ ህዝብ ለዚህ ለህዝባችን በእውነት እንደ ዳነ ሰው የምንቆረቆርና የሰዎች መዳን ግድ የሚለን ከሆነ በወንድሞቻችን በእህቶቻችን በእናት በአባቶቻችን ልንፈርድ አይገባም እኛን እግዚአብሔር እንዳዳንን ብርሃን እንዳበራልን እነዚህ ወገኖቻችንም ብርሃን እንዲበራላቸው በእውነት ልንጸልይ እና ደግሞ ልንፈርድባቸውም አይገባም በጥላቻ ልናያቸውም አይገባም እና እግዚአብሔር ይርዳን የእግዚአብሔር አምላካችን ስም የተመሰገነ ይሁን ይሄው ነው ምለው እንግዲህ መችም ሌላ የምትሉት አለ ጊዜ መምህር ጌታቸውን እንዳላወዛግባቸው ልብስ ቀይራ መታነ እሺ አይ ቀይራ አይደለም ፎቶ የቀይራቸው እኮ እሱም ማለት ይኮ ነው እና በዚህኛውምስልጣን ይዛ ነው በዚህ በዚህኛው ስልጣን ያስፈልገኛል ያኛው ቤት አደጋ ያጋጥመዋል አንዳንድ ጊዜ እና በጣም የምንቀሳቀስበት ቤት ስለሆነ በዚህኛው ስልጣን ያስፈልገኛል እያልኩኝ ነው መምህር አዎ መቶልኛለው ስልጣን ስላሰጠኝ አግዚ እያመሰግናለሁ አንድ ሀያድ ሀያድ ያልተናገረ ሰው አለ እና ይቅርታ ሀያድ ይሰማል እሺ ሀሳብ እሺ አመሰግናለሁ ተባረኩልኝ እኔ ያዳመጥኩ ነበር ከቅድም ጀምሮ ከስር ሞኜ መምር ጌታቸው ሲሰጡ የነበሩ ማብራሪያም በጣም ጥሩ ነው የሚያስተምረን ነው አግዝም ያው እንደ ስም የሚያገዝክን ነው በብዙ ነገር ከዚህ ቀዳም እዚ ቤት ገብች ገስት ባልሆንም ያው ከስር እያዳመጥኩ ነመጣው እና አንድ ሰሞኑን እኛ ብዙ ጊዜ ያው የሁላችንም መመሪያችን መጽሐፍ ቅዱስ ነው ሁሉም ነገር ከዛ ዶሜን ውጭ መሆን የለበትም እንደምናምነው ነገር ግን በኦርቶዶክሱ ረገድ ደግሞ መጽሐፍ ቅዱስም አለ ሌሎች መጽሀፍትም አሉ ያንን ስለምናነሳ አሁን ዛሬም ራሱ ከቃል ውጭ መሄድ እንደሌለብን የሚያሳስቡ ነገሮችን ማሚል ጌታቸውም ሲያነሱ ነበረ እና ያንን ለመሞገት የኦርቶዶክሶች ምላሽ ምንድን ነው የሚለው የሆነ መጽሐፈ እያሱ ላይ ምዕራፍ 13 አስሪውን 13 ላይ ብቻ ያን ጠቅሰው መጽሐፍ ቅዱስ ብቻ ይላሉ እነሱ ይሉንና ነገር ግን መጽሐፍ ቅዱስ ራሱ ሌላ መጽሐፍ ይጠቅሳል ስለዚህ መጽሐፍ ቅዱስን ለራሷ ስርዓት እንደማች አድጋ ቤተክርስቲያን ጽፋዋለች ስለዚህ ከመጽሐፍ ቅዱስ በፊት ቤተክርስቲያን ተቀድማለች እግን መጽሐፍ ዱስ ራሱ ሌላ መጽሐፍ ይጠቅሳል እዛ ላይ መጽሐፈ እያሱ ላይ የምለው ነገር ጠቅሶ የሆነ ቪዲዮ ሰርቶ አንዱ ለቆ አይቼ ነበር ና ስለዛ መጽሐፍ ምናልባት የሚያውቁት ነገር ምንድን ነው ከመጽሐፍ ዱስ ውጭ ነው ወይእሱስ መጽሐፍ ዱስ ራሱ ሌላ መጽሐፍ ይጠቅሳል ወይ የሚል ነገር እኔ ትንሽ ጥያቄ ፈጠራብኝ ይበለም ማለሱን ካለመለስ የተወሰነ ግንዛቤ ማግኘት አለብኝ ብዬ ነው እና በጣም አመሰግናለሁ ተባረኩልኝ ምናልባት ዛሬ እንኳን ባይችሉ ማሚር ጌታቸው ሌላ ጊዜ እንኳን ማብራሪያ የሚሰጡበት መንገድ ቢኖር ብዬ ለማለት ፈልጌ ነው በተረፈ በጣም አመሰግናለሁ ጌታ ይባርካችሁ ቅድም ላይ አይቻለሁ ይህን ጥያቄ በሌሎች መጽሐፍ ላይ ተጽፏል ነው የሆነ ነገር ይናገርና ራሱ በሆነ መጽሐፍ ላይ ተስፋ አሽራ ነው የሆነ ብቻ መጽሐፍ ጠቅሶታል እዛ ሰውየስ እንትን ሲል እዛ አልተጻፈምኒ ይላል እዛ መጽሐፉ ላይ እና ግን ባይብል ራሱ ያን መጽሐፍ ይጠቅሳል ስለዚህ እሱም ብቻ ማለት የለብንም የሚል መከላከል ያነሳሉ እና ከዛ አንጻር ነው ምንድነው እዛ ጋር ያለው ነገር ማለፈልጌ ነው አመሰግናለሁ አይ ቅንነቱ እኮ ካለ እኮ ቀላል እኮ ነው እንደው መቼ እንደው እስኪ አሁን እኔ ሰም አለውኝ ቤተ ክርስቲያንናት መጽሐፍ ቅዱስን ያበጀችው እንጂ መጽሐፍ ቅዱስ የቤተ ክርስቲያን መሰረት አይደለም የሚል አይነት አርጊመንት ነው የሚቀርበው እንደው እንግዲህ በመጽሐፍም መልክ ተገለጠ በንግግርም ተገለጠ ትልቁ የቤተ ክርስቲያንም የአይሁድም የሁሉም መሰረት የእግዚአብሔር ቃል ነው ያለ እግዚአብሔር ቃል ምንም አይነት መሰረት የለም እና የቤተ ክርስቲያንም መሰረቷ የእግዚአብሔር ቃል ነው እኔ ማለት የምችለው ይህንን ነው በእርግጥ በዚህ ጉዳይ ላይ ሌላ ጊዜም አሳብ መስጠት እንችላለን ስለዚህ የእግዚአብሔር ቃል ደግሞ በልዩ ልዩ አይነት መንገድ ተገልጧል አንዱ የተገለጠው በቃል ነው በቃል ይመጣል የእግዚአብሔር ቃል ሌላው ደግሞ መጽሐፍ ቅዱስ የተጻፈ ነው ስለዚህ መጽሐፍ ቅዱስ እንግዲህ የእግዚአብሔርና የሰው ግንኙነት ነው የእግዚአብሔር ቃል የተሰጠው ለሰዎች ነው ስለዚህ የእግዚአብሔር ቃል የእምነታችን የስራችን የህይወታችን እግዚአብሔርን ለማወቅ በቅድስና ለመኖር ክፉንና ደጉን ለማወቅ ፈቃዱን ለማወቅ እና ለህይወት መመሪያ ለመሆን ዋና ነገር ነው እና የእግዚአብሔር ቃል የቤተ ክርስቲያን መሰረት ነው ስለዚህ ያ ቃል የእግዚአብሔር ቃል በመጽሐፍ ቅዱስ ላይ ተጽፏል ስለዚህ እግዚአብሔር ቃሉን የሰጠው ለሰው ነው መቼም እግዚአብሔር ቃል ተብሎ ሲባል ለሰው ካልተሰጠ ለማን ይሰጣል እግዚአብሔር ለሰው ነው የሚናገረው በሰውም ነው የሚናገረው ስለዚህ ያለ እግዚአብሔር ቃል ነፃ የወጣም ህዝብ የለም እግዚአብሔርም ቃሉን የሰጠው አደራ የሰጠው በየትኛውም መንገድ ይሁን ለሰዎች ነው ስለዚህ የእግዚአብሔር ቃል ባላደራ ሰዎች ናቸው የእግዚአብሔር ቃል ባላደራ አይሁድ ነው የእግዚአብሔር ቃል ባላደራ በአዲስ ኪዳንም ቤተክርስቲያን ናት ስለዚህ በዛ አይነት መንገድ መታየት ያለበት ይመስለኛል እና ይሄ በተጣመመ መንገድ ቤተ ክርስቲያን እግዚአብሔርን ቃል እንደፈለጋት ማድረግ ትችላለች ወደሚል በእውነት ቅንነት የጎደለው መንገድ ነው ቅንነት የጎደለው ሀሳብ ክርክር ነው ወደዛ ለመሄድ የመጽሐፍ ቅዱስን ነገር ለማቃለል የሚደረግ አካሄድ ነው እንጂ የእግዚአብሔር ቃል በየትኛውን መንገድ ይምጣ የእግዚአብሔር ቃል ነው ያ የተሰጠው ደግሞ ለቤተ ክርስቲያን ለሰዎች ነው ያንን የእግዚአብሔርን ቃል መለየት እና መጠበቅ ከሰዎች ይጠበቃል ከሰዎች ብቻ አይደለም ይህም እንዲጠበቅ የሚያደርገው እግዚአብሔር መንፈስ ነው በእግዚአብሔር መንፈስ ነው ይሄ ስራ የሚሰራው ስለዚህ ስራው የእግዚአብሔር እንጂ ቤተ ክርስቲያን በራሷ ምንም አይነት አውቶሪቲ የላት ቤተ ክርስቲያን ማለት ደግሞ ሰው ነው የሆነ ሌላ እንደው የሆነ ነገር አድርገን እንመለከታለን ያ ራሱ የተጣመመ የተንሻዋረረ አመለካከት ነው በቤተ ክርስቲያን ላይ ያለው ስለዚህ እንደዛ ማየት ነው ሌላው ሁሉ ነገር የተጻፈው ሁሉ ብዙ ነገር ተጽፏል ብዙ ታሪክ ተጽፏል የተጻፈው ታሪክ ሁሉ እንደ ሁሉ ተጠራቅሞ መጽሐፍ አልሆነም መጽሐፍ ቅዱስ ብዙ ናቸው ተመርጠው ነው ካኖናይዝድ የሆኑት ስለዚህ እነዛ ካኖናይዝድ የሆኑ መጽሐፍት ለምንድን ነው ተብሎ ቢባል እንግዲህ እንድንባቸው ዘንድ እግዚአብሔርን እናውቅባቸው ዘንድ በመንፈስ ቅዱስ ማለት ነው እነዚህ በቂ ናቸው የተባሉ ናቸው በቃ ከዛ ውጭ ብዙ የታሪክ መጽሐፍ አለ ብዙ የጦርነት መጽሐፎች አሉ ብዙ የጥበብ መጽሐፎች አሉ የተጻፉ ስለዚህ እነዛ ሁሉ የታሪክ መጽሐፍትን በሙሉ የያዘ አደለም መጽሐፍ ቅዱስ ልክ በዮሐንስ ወንጌል ምዕራፍ 20 ላይ ብዙ ተጽፏል አለ አለ ዮሐንስ ብዙ ተሰርቶ አለ ያን ሁሉ ብነግራችሁ ሰማይም ምንም አይበቃም ወረቀትም አይበቃም ቀለምም አይበቃም አለ ነገር ግን አምናችሁ ትድኑበት ዘንድ ይሄ ምን ተብሏል ተጽፏል ስለዚህ ይሄን አሁን በያሻር መጽሐፍ ላይ እንደዚህ ተጽፏል ስለ ስለጦርነቱ ነው የተጻፈው ግን ያ ነገር እዚህ ጋር ምን ሆኗል ተገልጿል በቂ ነው ማለት ነው የአሸር መጽሐፍ ምናልባት ዲቴል የሚናገረው ነገር ሊኖር ይችላል ስለዚህ ያ አስፈላጊ ስላልሆነ በመጽሐፍ ቅዱስ ውስጥ አልተካተተም እንደዛ ማለት ነው እና ይሄ መጽሐፍ ቅዱስ ግን እንድንበት ዘንድ እግዚአብሔር ለመዳናችን በቂ ነው ብሎ የሰጠን መጽሐፍ ነው በቃ ለትምህርታችን ለቅድስና እግዚአብሔርን ለማወቅ ለመጽደቅ የምንችልባቸው እግዚአብሔር ቃል በቂ ነው ብሎ እግዚአብሔር ሰጥቶናል ይሄ ደግሞ በመንፈስ ቅዱስ የተሰራ እንጂ የሰው ስራ አይደለም ስለዚህ እንደዛ አድርገን እኔው አሁን ጉዳዩ ሰፋ ስለሚል በትምህርት መልክ ለማቅረብ ይሄ ነው መሰረታዊ ሀሳብ ይሄ ነው እና ምንም የሚያምታታ ነገር የለም ሀይ ሀይ ያድ ነው እሱ ነው ያቄ ነው ያቀረበውሀያድስሜ በጣም አመሰግናለው ጌታ የማርኮት መሜል ጌታቸው እርሱም እንዳሉ ያው አይሻር መጽሐፍ ነው ያሉኝ እሱ መጽሐፉን ስለማለው ከሆነ ምናልባት ሌላ ህግጋት ካሉ ብዬ ነው እኔም የእግዚአብሔር ቃል መጽሐፍ ቅዱስ ላይ ባለው ብቻ ነው የማምነው እኔም ከዛ አንጻር ምናልባት መከራከሪያዎቻቸውን በምን መንገድ መመለስ መሞገት አለብኝ በምል ከሚል ጭንቀት የተነሳ ነው ጥያቄ ያቀረብኩት ጥሩ መልስ ልሰጡኝ በጣም አመሰግናለሁ ተጨማሪም ደግሞ ሌሎች መጽሐፍትን እንዳነባርጉኛል ስለዚያ መጽሐፍ ታሪኮች ወዳለመለስ ብዬ ለማንበብ ሞክራለው ጌታ የባርኮት በጣም አመሰግናለሁ ጊዜ ግን እንጨርስ እኔ ግን አንድ ሀሳብ አለኝ ምህር ጌታቸው የሆነ ጊዜ ሰፋ ያለ ፕሮግራም ይሰው ማለት አብዛኛውን ጊዜ ቲክቶክ አለም ላይ በጣም እንደ ክርክር የሚደረጉ ሀሳቦች አሉ በቀደም ስናውራበት ነበረ ጊዜ ከመጽሐፍ ቅዱስ ቤተ ክርስቲያን ትቀድማለች ቤተ ክርስቲያን የበላይ የሚሉ አስተምሮች አሉ ና የተሻለ ነገር ማለት የተሻለ ነገር እናንተ ጋር እንዳላወቃሉ ጊዜ ጋርም መመልጌታቸው እርሱ ጋር እና ይህንን ሀሳብ ሰፋ አድርገን ብናይ የሚል ሀሳብ አለኝ ሁለታችሁም ተገኝታችሁ አሁን እንደዚህ እንደምናደርገው ማለት ነው አንድ ቀን ፕሮግራማችን ብለን ይዘን ሰፋ ያለ ሰዓት ይዘን ብንወያይበት የሚል ሀሳብ አለኝ ፍቃዳችሁ ከሆነ ይቻላል ይቻላል እንግዲህ እኔ ያው ባለፈውም ይሄ ነገር ተነስቶ ስንነጋገር በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን እንደዚህ የሚል እኔ አነጋገር ሰምቼም አላውቅም ቅርብ ጊዜ ነው ቅርብ ጊዜ በማህበረ ቅዱሳን ው ያረጋል ያቆን ያደረጋል እሱ ይህንን ሀሳብ ሲያራምድ ከዛ ሌሎችም እሱ የሚያስተምራቸው ሊሆን ይችላሉ ይህንን ሀሳብ ያው ሲያራምዱ እናያለን ቅድም መምር ጌታቸው እንዳለው ቅንነት የጎደለው ሌላ እንደ ጠማማ ሀሳብ ከዚህ አነጋገር በስተጀርባ እንዳለን እናውቃለን ምክንያቱም ዋና አላማው ምንድን ነው መጽሐፍ ቅዱስን ዋጋ ማሳጣት መጽሐፍ ቅዱስን ማቃለል ለምን ብዙ የስህተት ትምህርቶች የስህተት ልምምዶች ልክ አይደሉም የሚባሉት የሚመዘኑትም በመጽሐፍ ቅዱስ ስለሆነ መጽሐፍ ቅዱስን ሰው በቃ ቀለል አድርጎ እንዲያየው እና ቤተክርስቲያንን ተርጓሚ የበላይ አድርጎ ቀደምትም አድርጎ ወይም ቀዳሚት አድርጎ ቤተክርስቲያንን የመመልከት ነገር ይታይበታል እና አሁን ወንድማችን ሀያድ ያቀረበውም ጥያቄ እንግዲህ ከዛ ጋር የተያዘ ነው እውነት ነው እንደተባለው መጽሐፍ ቅዱስ የእግዚአብሔር ቃል ነው በሰው ቋንቋ ነው የተጻፈው ጸሐፊዎቹ ሰዎች ናቸው ቅዱሳን ሰዎች በመንፈስ ተነድተው ነው የጻፉት እና ሲጽፉ ከሌሎች ምንጮች ከነበሩበት ዘመን ከሚያውቁት ተነስተው አንዳንድ የጠቀሷቸው ነገሮች እንዳሉ ይታወቃል ይህ ማለት ግን ቤተክርስቲያንም ከመጽሐፍ ቅዱስ በላይ አያደርጋትም ዋናሁ ነገር ሲጻፍ ከስህተት ተጠብቆ በመንፈስ ቅዱስ መሪነት ወይም ምሪት ተጽፏል ስለዚህ እሱን ነው ልናምን የሚገባው ምክንያቱም መጽሐፍ ቅዱስ የሚያረጋግጥልን ያንን ነው ቅዱሳን ሰዎች በመንፈስ ተነርተው ጻፉት እንጂ ትንቢት ከቶ በሰው ፈቃድ የመጣ አይደለም ስለሚል በመጽሐፍ ቅዱስ የተጻፈው ነገር ሁሉ እንዲጻፍ ያደረገው መንፈስ ቅዱስ ነው እና የመንፈስ ቅዱስን ስልጣን በመጽሐፍ ቅዱስ ላይ ማመን አለብን እንደዚያ ከሆነ መንፈስ ቅዱስ ያጻፈውን መጽሐፍ ቅዱስ እንደፈለገች ልታደርግ አትችልም ቤተክርስቲያን እንደውም ጠብቃ ልትመራበት ሳይጨመርበት ሳይቀነስለት እንዳለ ተጠብቆ የሰዎች ህይወት እንዲመራበት ሰዎች እንዲለወጡበት ልታደርግን የሚገባው እና እነሱ ግን ይህንን ሀሳብ ያመጡት ከሌላ ከሌላ አቅጣጫ ነው አንደኛ በኦርቶዶክስ ቤተክርስቲያን ውስጥ እንደዚህ የሚል ትምህርትም የለም እስከማውቀው ድረስ የተጻፉ ነገሮችንም ማንበብ እንችላለን ማለት ቤተክርስቲያንን እና መጽሐፍ ቅዱስን ምን ብላን የገለጠችው ቤተክርስቲያኗ ካል በአንድም ስፍራ ቤተክርስቲያን ከመጽሐፍ ቅዱስ በላይ ናት ብላ አልገለጠችም። ቤተክርስቲያን በሁሉ ዘንድ የምትገኝናት አንዲት ናት ቅድስት ናት የመገለጫዎቿ አለ የሰዎች ስብስብ መሆኗ ወይም ተጠርተው የተመረጡ የአማኞች ህብረት ጉባኤ መሆኗ ተጠቅሷል እንደገና ደግሞ ቦታውንም ወይም ህንፃውንም ቤተክርስቲያን ብላ እንደምጠራ በዛ መልክ ነው የምትገልጸው ቤተክርስቲያን ስታብራራ መጽሐፍ ቅዱስን ግን በቃ የእግዚአብሔር ቃል ነው የማይጨመርበት የማይቀነስለት ብላ ትልቅ ስፍራ ነው የምትሰጠው እንግዲህ በትምህርቷ ውስጥ ትልቅ ስፍራ ነው በተግባር ግን መሬት ላይ ትልቅ ቦታ እንዳላገኘ እናውቃለን እንደውም ባዕድ ነው መጽሐፍ ቅዱስ ከህዝቡ ጋር ገና ያልተዋሃደ ህዝቡ ገና ያላወቀው ያላነበበው ያልተማረው መጽሐፍ ቢኖር የእግዚአብሔር ቃል መጽሐፍ ቅዱስ ነው ከመጽሐፍ ቅዱስ ይልቅ ገድላትን ድርሳናትን ነው ህዝቡ በጣም በቃ የጠገበው የሚያውቀው የሚናገረው እንዲ ያልተማረው እንኳን ማንበብ የማይችለው እንኳን ከገላትና ከድርሳናት እየጠቀሰ ሊያስረዳን ይችላል እንደው ገጠር ሄደን እንደ አንዱን ገበሬ ምንም አልተማረም የምንለው ወደ ገጠር ሄደን ብንጠይቀው ከአዋልድ ጠቅሶ ሊነግረን ይችላል መጽሐፍ ቅዱስ ግን ገና ነው ገና አልገባም ወደ ህዝቡ አልሰረጸም ስለዚህ እንደዚ አይነት ነገር መኖሩንም ያው መረዳት አለብን ግን ቤተክርስቲያኗ እንደዚህ አትልም ከየት አመጡት ታዲያ እነዲያቆን ያደረጋል እሱን እንግዲህ ምንጩን መፈለግ ነው እንደዚህ ብሎ የሚያስብ ማን ነው ቤተ ክርስቲያንን ከመጽሐፍ ቅዱስ በላይ መጽሐፍ ቅዱስን በታች የሚያደርገው አስተምሮ ምንጩ የት ነው እሱን መፈተሽ ምንጩ ግን የኦርቶዶክስ ትምህርት እንዳልሆነ እርግጠኛ ሆኖ መናገር ይቻላል የኦርቶዶክስ ትምህርት ነው ቃሉስ ያሳዩን የኦርቶዶክስ ቤተክርስቲያን ቤትኛው መጽሐፏ ውስጥ ነው ይህንን የገለጠችው በፍጹም እንደዚህ የሚል ነገር አላነበብንም አልሰማንም ካለ ያሳዩን ለመማር ዝግጆች ነን የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን እንደዚህ የምትል ከሆነ ማለት ነው ምን ብዙ ነገሮችን እንሰማለን ያልነበሩ ናቸው የሌሉ ናቸው ቅድም በተደጋጋሚ እየተነሳው ለምሳሌ ድኛ አለው እየዳንኩ ነው እድን አለው የሚለውም አገላለጥ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አገላለጥ አይደለም እሷ እንደውም የምትገልጠው እምነትና ስራ ብላ ነው ከእምነትና ከስራ አንጻር ነው የመዳንን መንገድ የምታብራራ እና ሌሎች ኦርቶዶክስ ሀያንም ይህንን ሲጋሩ ሰምች አለው እዚ ቲክቶክ ላይ አንድ ቀን ይሄ ጉዳይ ተነስቶ ከየት ነው ስ ኦርቶዶክስ እንደዚህ ነው የምታስተምረው አላንዱ አንዱን አላስታውስም እሺ ከየት ነው ከየትኛው ያመጣ አሳየን ስለው ወደ መጽሐፍ ቅዱስ ነው የሚሄደው አይ መጽሐፍ ቅዱስ እንኳ አይደለም ያልኩህ ከመጽሐፍ ቅዱስ ሳይሆን ቤተ ክርስቲያኑ አስተምሯዋን ከገለጠችበት ሲየርሷ መጽሐፍ ውስጥ ማሳየት አልቻለም እና ሊጠቅስልኝ የሞከረው የዲያቆን ያረጋል አበጋዝን ነው ዲያቆን ያረጋል የራሱ ግለሰብ ነው የእሱ መጽሐፍም ሆነ ትምህርት ቤተክርስቲያኒቱን የሚወክል አደለም የግለሰብ መጽሐፍ ስለሆነ ማለት ነው የቤተክርስቲያን የምንለው በሲኖዶስ እማምነው ይሄ ነው ብላ ቤተክርስቲያኒቱ የገለጠችውን ነው ስለዚህ ሊያሳይ አልቻለም እና ትምህርቱ ከሌላ አቅጣጫ የመጣና አዲስ ወደ ቤተክርስቲያኒቱ እንዲገባ እየተደረገ ያለ ትምህርት ነው በተለይ ቲክቶክ ላይ ያለችው ኦርቶዶክስ በደንብ የተቀበለችው ትምህርት ነው መሬት ላይ ስንሄድ ግን ይሄንን ላናገኘው እንችላለን እና ዞሮ ዞሮ ዋናው ነጥብ ምንድን ነው የመጽሐፍ ቅዱስን ስልጣን ለመሸርሸር መጽሐፍ ቅዱስ የበላይ መሆኑን ለማስቀረት ከሚደረግ ጥረት የመነጨ አገላለጥ ነው እንጂ መጽሐፍ ቅዱስ ነው የበላይ ቤተክርስቲያንን የሚመራ የሚያስተዳድር መጽሐፍ ቅዱስ ነው እንደውም ከመጽሐፍ ቅዱስ ትቀድማለች የሚልም አነጋገር ሁሉ አላቸው አትቀድመም ቤተክርስቲያን እንዲ መጽሐፍ ቅዱስን ሀዲስ ኪዳን ነው የሀዲስ ኪዳን መጽሐፍት ናቸው ወይም እነሱ ብቻ ናቸው ካላልንበቀር መጽሐፍ ቅዱስ የብሉ ኪዳንም የሀዲስ ኪዳንም ስብስብ ነው እንዲ መጽሐፍ ቅዱስ የሚባለው ስለዚህ ቤተ ክርስቲያን በመጀመሪያ አዲስ ኪዳን ሳይጻፍ በፊት ያለ መጽሐፍ አልነበረችም መጽሐፍ ነበራት መጽሐፏም የብሉ ኪዳን መጽሐፍት ናቸው ለምን የብሉ ኪዳን መጽሐፍት ስለ መሲሁ ነው የሚናገሩት ጌታችን ኢየሱስ ክርስቶስ ብሉ ኪዳንን እየጠቀሰ ነው ወንጌልን የሰበከው ሐዋርያትም ብሉ ኪዳንን እየጠቀሱ ነው የመዳንን መንገድ ወንጌልን የሰበኩት ከዛ በኋላ ወንጌል ብሉ ኪዳንን ይያብራራ በብሉ ኪዳን የተነገረው እየተፈጸመ መሆኑን እንደተጻፈ እናውቃለን ስለዚህ ቤተ ክርስቲያን ከመጽሐፍ ቅዱስ ትቀድማለች የሚለው አነጋገር ይህንን ማዕከል ያደረገ ነው ብሉ ኪዳንን በቃ የዘለለ ብሉ ኪዳንን ዘሎ ልክ መጽሐፍ ቅዱስ አዲስ ኪዳን ብቻ እንደሆነ አድርጎ የሚያስብ ነገር ነው እንህ የመጀመሪያ ቤተ ክርስቲያን እኮ በቃል የተሰበከላት ከብሉ ኪዳን ነው እንጂ ወይም ብሉ መሰረት ያደረገ ነው እንጂ ዝም ብሎ ሌላ ትምህርት አይደለም ምክንያቱም ክርስቶስ ከእግዚአብሔር መሆኑን በብሉ ኪዳን ስለ እርሱ መጽሐፉን እየጠቀሰ ነው ለአይሁድ ያስተማራቸው ለአይሁድ ያስተማራቸው ወንጌልን የሰበከው በዚያ መንገድ ነው የአዲስ ኪዳን መጽሐፍትንም ደግሞ ስንመረምር በብዙ የብሉ ኪዳን ጥቅሶች የተሞሉ ናቸው እንዲህ ተብሎ የተነገረው ይፈጸም ዘንድ የሆነ እንደዚህ ተብሎ እንደተጻፈ እያሉ ብሉ ኪዳንን ይጠቅሳሉ ስለዚህ ቤተክርስቲያን ከመጽሐፍ ቅዱስ አትቀድምም እንግዲህ በእድሜ ከሆነ እውነት ነው የአዲስ ኪዳን ከመጻፋቸው በፊት የአዲስ ኪዳን መጽሐፍት ቤተክርስቲያን ተመስረታለች በበዓለ ሀምሳ ቀን ዮሐንስ አፍወርቅ እንዳለው ማለት ነው ነገር ግን ያለ መጽሐፍ አልነበረችም እንግዲህ እንደዚህ የሚሉት ብዙ ጊዜ ከመጽሐፍ ቅዱስ ውጭ ለሚገኙት ትምህርቶችና ስርዓቶች እውቅናን ለማስገኘት ነው አሁን ስለ ትውፊት ነው አሁን የሚከላከሉት እንግዲህ ይህንን መነሻ ሲያደርጉ ትውፊት ነበረ ለምሳሌ ሐዋርያው ጳውሎስ የነገርናችሁን ወግ ያዙ ብለል መልካም ግን ጳውሎስ ያዙ ያለ ወግ ምንድን ነው የትኛው ነው ብለን ብንጠይቅ ማንም ይሄ ነው ብሎ ሊያስረዳን አይችልም ምክንያቱም የለም አሁን እሱ ያንን አናውቅም ግን ትውፊት መኖሩን ከዛ ልንማር እንችላለን ከምንም በላይ ግን ተጽፎ የእግዚአብሔር ቃል ሆኖ በራሷ ቤተክርስቲያን ተወስኖ ከትውልድ ወደ ትውልድ እየተላለፈ ከዘመናችን የደረሰው መጽሐፍ ቅዱስ በቃል ተላልፏል ከምንለው የበለጠ ተአማኒነት ያለው የእግዚአብሔር ቃል ነው ትውፊትን እንቀበላለን ትውፊት ግን ትክክል መሆን አለመሆኑ በመጽሐፍ ቅዱስ መፈተሽ አለበት እንጂ ጎን ለጎን ሁለቱም እኩል ስልጣን ያላቸው ተብሎ በዛ መልክ ትውፊትን ማየት አስቸጋሪ ነው ለምን ትውፊት ከመጽሐፍ ቅዱስ ጋር መጋጨት የለበትም ከተጋጨ ግን ያ ትውፊት በቅዱስ ትውፊት ስም እየገባ ያለ የተሳሳተ ልምምድ ነውና እነዚህ ነገሮች ግ ከግምት ምግባት አለባቸው ስለዚህ አለብዬ እንዳልሹ ወደፊት ይህንን ጉዳይ በደንብ ተዘጋጅተንበት እንነጋገርበታለን ብዬ ተስፋ አደርጋለው አዎ አግዝዬ በጣም ብዙ ማለት ይቻላል እንደው በጣም በነገሩ ላይ እንዳስብበት አደረከኝና ይሄ የአርጊመንት መቸም እንግዲህ ሌላ ጊዜ እንነጋገርበታለን። የእግዚአብሔርን ቃል እና እግዚአብሔር ቃሉን በመጽሐፍ ቅዱስ እንዲጻፍ ያደረገበትን ታሪክ የሚመለከት ነው እው እግዚአብሔር ከሰማይ እንደ ቁራን ያወረደው አደለም መጽሐፍ ቅዱስ እንደው እንደው ስለ መጽሐፍ ቅዱስ እንደው ብናይ መጽሐፍ ቅዱስ ከሰማይ ወርዶ በዛ መሰረት በዚህ መመሪያ የተመሩ ብሎ የሰጠው አይደለም መጽሐፍ ቅዱስ መጽሐፍ ቅዱስ በእግዚአብሔርና በሰው መካከል የተደረገ ታሪክ ነው የሰው ታሪክ ነው የእግዚአብሔር ስራ ታሪክ ነው ሂስቶሪካል ነው ስሩ ማለት ነው እና ይሄ ደግሞ የተጻፈው የተነገረውም በሰው ነው ስለዚህ ቃሉን ያጻፈውም ቃሉን የሰጠውም እግዚአብሔር ነው እና አሁን የእግዚአብሔር ቃል ምንጭ ቤተ ክርስቲያን ናት ማለት እኮ ነው ይሄ ትልቅ ትልቅ ሄረሲ ነው ትልቅ ኑፋቄ ነው እንደዚህ ዓለም ማንም የለም እስካሁን ድረስ ኔ እስከማቀው ካቶሊኮችም እንደዚህ አይሉ ኦርቶዶክስም እንደዚህ አይልም ፕሮቴስታንቱም አይልም ስለዚህ አሁን ምን ማለት ነው የእግዚአብሔር ቃል አስገኝ ቤተ ክርስቲያን ናት ማለት ነው እግዚአብሔር ቃል አስገኝ ቤተ ከሆነች ቤተ እግዚአብሔር ናት ማለት ነው ፊኒሽ ስለዚህ ይሄ ታላቅ ችግር ነው ይሄ ትልቅ ችግር ነው ለዚህ ሊሆን አይችልም እውነት ነው ቤተ ክርስቲያን ብቻ አደለችም አይሁድም ግለሰቦችም ነቢያቱም ማለት ነው ነቢያቱም ጸሐፊዎቹም ነገስታቱም ጽፈዋል እነዚህ ሁሉ በእግዚአብሔር መንፈስ ተነድተው የጻፉት እንጂ እነሱ የጻፉት አይደለም የተናገሩትም ቢሆን እነሱ ተናገሩት እንጂ ያናገራቸው መንፈስ ቅዱስ ነው እዚህ የእግዚአብሔር ቃል ባለቤት እግዚአብሔር ነው እነዚህም በአደራነት ተቀብላ እነዚህኞቹ እንዲናቸው እነዚህኞቹ ይመረጡ ብሎ ካኖናይዝድ የማድረግ ነገር እሱም ቢሆን በእግዚአብሔር መንፈስ እየተመሩ የእግዚአብሔር ሰዎች ያደረጉት እንጂ ቀኖና ያወጡለት እንጂ በራሳቸው ስልጣን ያደረጉት አይደለም ያለ እግዚአብሔር መንፈስ ማለት ነው እና መጽሐፍት የእግዚአብሔር ቃል ለሰዎች የደረሱት ከእግዚአብሔር ወደ ሰዎች ነው በሰዎች አማካኝነት ነው እና በዚህ ውስጥ ማን ነው ባለቤቱ እግዚአብሔር ነው የቃሉ ባለቤት ቤተ ለዚህ ነገር ቤተ ክርስቲያናችንም ታላቅ እውቅና ነው የምትሰጠው ታላቅ እውቅና እኔ አሁን እየፈለግኩት ነበረ እዛ ቋ ላምጣው መሰለኝ መጽሐፊን የቤተ መጽሐፍ የእኔ ሪፈረንስ እሱ ነው ይሄ ድርሳንና ገድላት አደሉ ምክንያቱም ውሸት አሁኝ ስለሆኑ በዚህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ስርዓት አምልኮና የውጭ ግንኙነት በሚለው ላይ ስለ መጽሐፍ ቅዱስ ሲኖዶሱ የሰጠው ነገር አለ በእግዚአብሔር መንፈስ የተጻፈ ስህተት የሌለበት የእግዚአብሔር ቃል ነው ብሎ ነው ያስቀመጠው ስለዚህ የህይወት መመሪያችን ነው ብሎ የበላይ መመሪያ ሆኖ ማለት ነው ስለዚህ እኔ ሄደው እግዚአብሔር ውስጠ ደንብ እንዳለው ድርጅት እንደሚቋቋም ለድርጅት ማቋቋሚያ ሰነድ ይመሰረታል አለ አደለ ደንብ እንደዛ አይነት ደንብ አደለም መጽሐፍ ቅዱስ አደለም እንደዛ የሚያስቡ ከሆነ ተሳስተዋል መጀመሪያው እና መጽሐፍ ቅዱስ የእግዚአብሔር ሰዎች በመንፈስ ተነድተው የጻፉት እና በየዘመናቱ የነበሩ ሰዎች የእግዚአብሔር ሰዎች በእግዚአብሔር መንፈስ ተነርተው ይሄኛው ትክክል ነው ይሄኛው ትክክል አይደለም ብለው የለዩት ካን ኢንካርኔትድ ነው ማለት ይቻላል አምላካዊም ሰዋዊም ነው መጽሐፍ ቅዱስ የእግዚአብሔር ቃል ራሱ ባይጻፍ እንኳ ምክንያቱም በሰው ቋንቋ በሰዎች የተነገረ ለሰዎች የተነገረ ሰማያዊ ቋንቋ ስለሆነ የእግዚአብሔር ነገር ስለሆነ ይሄ መቸም ይሄንን የሚናገሩ ሰዎች ይጠፋቸዋሉ ይላል አላስብም እውነት። ምናልባት አሁን ብዙ ምክንያቶች አሉ ስለ መጽሐፍ ቅዱስ አሁን አብዝቶ እየተነገረ ስለሆነ ትውልዱ ወደ መጽሐፍ ቅዱስ እየመጣ ስለሆነ ምንድነው ማስረጃ ሲባል መጽሐፍ ቅዱስ ስለሚባል አይ ከኛ በላይ መቸም ብዙ የምንመጻደቅባቸው ነገሮች አሉ እኛ ኢትዮጵያውያን በተለይ ቤተ ቤተክርስቲያን ብዙ የምትመጻደቅባቸው ብዙ ነገሮች አሉ ስለዚህ አሁን ይህ አንዱ የመመጻደቂያ መንገድ ሆኖ ብቅ ያለ እንጂ መጀመሪያ እንደዚህ አይነት ንግግር የለም ከባድ ነገር ነው ያው ዝም ብሎ እንደው የሚነገር አይደለም መቸም ባለቤት ስለጠፋ ነው እንጂ ከየት አመጣችሁት ብሎ ይህንን ነገር ሲኖደሱ መጠየቅ ነበረበት አልጠየቅም ለምን ባለቤት የለም ብዙ ብዙ ማለት እንችላለን ምክንያቶቹን እና ይሄ ዘመና መጣሽ ትምህርት ነው ሁለተኛ ነገር ይሄንን አሁን ትውልዱ ወደ መጽሐፍ ቅዱስ እንመለስ የሚለውን ነገር ለመግታትና መንገድ ለመቀየስ ማለት ነው ልክ አሁን መጽሐፍ ቅዱስ ስተት አለበት እንደሚሉ ሰዎች ማለት ነው ምን ይህን የሁለትሺውትም የተደለዘና የተሰረዘ ነው ተብሎ ሲባል ምን ችግር አለው ሌላውም መጽሐፍ እኮ ስህተት አለበት ብለው እንደሚናገሩ እንደዛ ብላ ቤተ ክርስቲያን አታምንም ስህተት አለበት ብለ አታምንም መጽሐፍ ቅዱስን በእግዚአብሔር መንፈስ ተነድተው ሰዎች ይጻፉት የእግዚአብሔር ቃል ነው ስህተት የሌለበት ብላ ነው የምትቀበለው በየትኛውም በኦሮምኛም በአማርኛ ቢተረጎም ለምን እግዚአብሔር በየዘመናቱ ለሰዎች ስለሚናገር የእግዚአብሔር ቃል ነው ብላ ነው የምትቀበለው እና ይሄ አሁንም ይሄ መጽሐፍ ቅዱስ እኛንን ባለቤቱ ስንፈልግ እንጨምራለን ስንፈልግ እንቀንሳለን ለማለት ማለት ነው ይሄ ትልቅ ድፍረት ነው ትልቅ ችግር ነው እንደው ለመሆኑ እንደው በመጀመሪያ በመጽሐፍ ቅዱሱ መቼ መቼ ኖርን መቼ አስተማር ነው መጽሐፉ ቀድሞ ቤተክርስቲያን የሆነ ኢሉዥን እኳ አደለችም የሆነ ምትሃት አይደለችም እኮ ቤተክርስቲያን ቤተክርስቲያን እኮ በእግዚአብሔር ደም የተዋጀ ህዝብ ነው እኮ በቃ የቆሮንቶስ ቤተክርስቲያን የምንለው የሮሜም ቤተክርስቲያን እንበለው እንደው እንደዛ የኢትዮጵያ ቤተክርስቲያንን ብንለው እኮ የኢትዮጵያ ሰዎች ያሉበት ማለት እንደኔ አይነቱ ደካማ ሰው ያለበት ማለት ነው ስለዚህ በእግዚአብሔር መንፈስ በእግዚአብሔር ጸጋ የእግዚአብሔርን ስራ የምንሰራ ሰዎች እንጂ ዋርኖት ፐርፌክት አደለም በቤተ ክርስቲያን ውስጥ እኮ ተኩላዎችም አሉ እኮ እንዴ መናፍቃን ያሉት እኮ ቤተ ክርስቲያን ውስጥ ነው ተኩላዎች ያሉት እኮ ቤተ ውስጥ ነው ምንደኛ እኮ የተባሉት ያሉት ቤተ ክርስቲያን ውስጥ ነው በዚህ አሁን ቆሮንቶስ በሚባለው ገላትያ በሚባለው በቃ ኢትዮጵያ ውስጥ በሚባለው ማለት እኮ ነው እዚህ ከሆነ ያለው በጎች ያሉት እኮ እዚህ ውስጥ ነው ፍየሎችም ያሉት እኮ ውስጥ ነው እንክርዳድ እና ስንዴ የተባለው እኮ ቤተ ውስጥ ነው መለየት ያስፈልጋል ሰማይ ያሉት ሰዎች አይደለም የሚጽፉት ምድር ውስጥ ምድር ላይ ያሉት ቤተ ስብስቦች ናቸው እነሱ ደግሞ ፐርፌክት አይደሉ በእግዚአብሔር ጸጋ በእግዚአብሔር መንፈስ በእግዚአብሔር እርዳታ መንፈስ ቅዱስ ስቲል አክቲቭ ነው አሁንም ይሰራል መጽሐፍ ቅዱስንም የምንተረጉመው መጽሐፍ ቅዱስን አንብበን የምንረዳው የመጽሐፍ ቅዱስን ቃል የምንሰብከው የተሰበከውንም ሰምተን ለህይወት የሚሆነን የእግዚአብሔር መንፈስ ሲረዳን ነው የሚከናወነው በእግዚአብሔር መንፈስ ነው ስለዚህ እኔ ነኝ የሰጠሁት ብሎ ማለት ትንሽ አሁንም ከእግዚአብሔር ጋር መጣላት ይመስለኛል እንደው ትህትናው የጠፋ የኦርቶዶክስ እኮ ትሑት እኮ ናት እና ይሄ ሎጂክ ተገቢ አይደለም እና እኔ አይመስለኝም እንግዲህ ሪፈር አረጋለሁኝ እንግዲህ ምናልባት ያሉ አባቶችም ካሉ ወይም የነማን አስተምህሮ እንደሆነ እናየዋለን ኦርቶዶክስ እንዳልሆነ ግን እርግጠኛ ነኝ ይሄው ነው የምለው ተባረኩ መምህሪ አዎ በደንብ ሊታይ ይገባል ብዬ አስባለሁ እና ብዙ አውርተንበታል እኛ በራሳችን ጥቂት በምናቀው ደግሞ ከእናንተ ብዙ ነገርን እንጠብቃለን እኔ ግን ቅድም ከናና አንድ ጽሁፍ ሲጽፍ ነበረ እና ቤተ ክርስቲያን የበላይነች መጽሐፍ ቅዱስን ያስገኘችው ቤተ ክርስቲያን ነች ሲሉ እግዚአብሔርን ያስገኘችው ቤተ ክርስቲያን ነች ወደሚለው አካሄድ የሚሄድ ይመስለኛል ምክንያቱም አስቀድሞ መጽሐፍ ቅዱስ ካልነበራት ምትመራው በምን ነበረ የሚሉ ጥያቄዎች ያስነሳል እና አካሄዳቸው ራሱ ከምን አንጻር በቀደመት አንደውም የሆነ አንድ ቪዲዮ ስንሰማ ነበር ያረጋ ሊያበጋዝ ይመስለኛል እና ድፍን አድርጎ ነበር ሲናገር የነበረው አስታውሳለሁ መጽሐፍ ቅዱስን ያስገኘችው ቤተ ክርስቲያን ነች ባለስልጣን መጽሐፍ ቅዱስ ሳይሆን ቤተ ክርስቲያን እንደሆነች ወደዛ ሲጠቁም ነበረ ና እንደተባለውም እኛ እንግዲህ እርስ እንዳሉት ቤተክርስቲያን ኦርቶዶክስ ቤተ ክርስቲያን ትውዝ ነች ፈራ እግዚአብሔርን አስተምራናለች። አለች እኛ ይህም በዛ ዛሬ ላይ እኮ የሆነ የምንነቅፍባት ነገር ቢኖረንም ጥሩ ነገሯን ደግሞ አንጥለውም አይደል ፈራ እግዚአብሔር አስተምረናለች ግን ያ እኛን ያስተማረችን ፈራ እግዚአብሔር ዛሬ ላይ ወዴት ሄደ ወይም ደግሞ እርግጥ ነው ይሄ ነገር በቤተ ክርስቲያን ውስጥ አለ ብዬ እኔም አላስብም ከአንዳንድ ሰዎች በድፍረት ከሚያደርጉት ወይም ደግሞ በቤተ ክርስቲያን ላይ ሊጨምሩ ያሰቡት ነገሮች መንገዶችን ከማመቻይት አንጻር ከሚናገሩት ውጭ ቤተክርስቲያን ታስተምራለች ብዬ ስቤ አላቅም ምክንያቱም እኔም አልተማርኩኝም ማለት መጽሐፍ ቅዱስ ባለስልጣን እንደሆነ አብዛኛውን ጊዜ ማራለሁ እኔ በቤተ ክርስቲያን ያደጉት እና ዛሬ ላይ ግን በተለይ በተለይ የምንሰማቸው ነገሮች ጥያቄ የሚፈጥሩ ናቸው ማለት ቤተ ክርስቲያን እኔ አንዳንድ ጊዜ ቤተ ማለት ራሱ ነው ማን ናቸው ምንድን ነው ላለው እንደዚህ ብሎ ሲያብራሩ ማለት ነው እንግዲህ ቤተ ክርስቲያን የወንድሞች ስብስብ እንደሆነ ቅድም አግዝም ሲል ነበረ በሶስት በሁለት ከፍላት ትተረጉመዋለች ህንፃውን ቤተ ክርስቲያን ተብሎ እንደሚጠራ የወንድሞች ስብስብን ቤተ ክርስቲያን እንደሚባል እንደዚህ አይነት ማብራሪያዎች ይሰጣል እና የትኛዋ ነች መጽሐፍ ቅዱስን የሰጠችን የትኛዋ ቤተ ክርስቲያን ህንፃውን የሰጠን ወይስ ሰዎቹ የሚል ጥያቄዎችን ሁሉ አነሳሉ አንዳንድ ጊዜ በጣም ሊነሳ የሚገባ ሀሳብ ነው አስባለሁ እኔም በነገራችን ላይ በጣም ጎግል ላይ ራሱ ሰርች እያደረኩ ነበረ በዚህ ጉዳይ ላይ ማለት ነው በጣም መሞገት እፈልጋለሁ እኔ ራሴ ከምን አንጻር ተነስተው እንደዚህ ያሉ የሚለውን ሀሳብ መሞገት እፈልጋለሁ ከዚ አንጻር በጣም ሀሳቦችን ቼክ አድርግ አግዝን አግዝም ብቻ ነው ያልጠየቅኩት እንጂ ብዙ ሰውን ራሱ ጠይቅ ከምን አንጻር የሚል መጽሐፍ ቢኖር ብዬ ጠይቅ ግን ማንም ሰው ያው ሰዎቹ ከራሳቸው ሀሳብ ተነስተው እንደተናገሩት የሚያሳይ ምልከታን የሚሰጡኝ እንጂ ይሄ ነው የሚባል ማረጋገጫን እስካሁን ደስ አልሰጡኝም እኔ እናንተ በራሳችሁ አይታችሁ ደግሞ ሰፋ ያለ ፕሮግራም አዘጋጅተን ሁላችንም ብንማማርበት መጽሐፍ ቅዱስ ደግሞ ባለስልጣን እንደሆነ ለትውልዱ ብናሳይ ማለት ትውልዱ አይኑን ከመጽሐፍ ቅዱስ ላይ አንስቶ እኮ የሚታይ ነገር ላይ አድርጎታል አይደለ እስቲ በየቦታ ላይ ኒድ በኦርቶዶክስ ቤተ ክርስቲያን ስንሄድ የምንመለከታቸው ነገሮች አሉ መጽሐፍ ቅዱስን ተሸክሞ ከመሄድ ይልቅ ገርላትና ድርሳናትን ተሸክሞ መሄድ ይቀለዋል ሌላ ሌላ የተለያዩ የጸሎት መጽሐፍቶችን ተሸክሞ መሄድን ይቀለዋል መጽሐፍ ቅዱስ ይዞ ሲሄድ ሲገኝ አንተ መናፍቅ ንክ እንዲ የሚባልበት ሲዝም ይደርሰናል እና እንግዲህ ይሄ ዛሬ አይደለም በእኔ ዘመን የሚነበረ የዛሬ ስድስት ሰባት ዓመት አካባቢ ይሄ ነገር ነበረ ና መስተካከል አለበት የትውልዱ አይነ መገለጥ አለበት ትውልዱ ወደ መጽሐፍ ቅዱስ መመለስ አለበት ጊዜም አንድ ነገር ሲል ነበር ወደ ክፍለ ሀገር እንደዚህ ወደ አማራ ክልል ምናምን ነገር ብንሄድ መጽሐፍ ቅዱስን አያውቁትም ጭራሽ መጽሐፍ ቅዱስን ከማወቅ ይልቅ ሌላ ድርሳናት ላይ ፎከስ አድርገው በእንደዚ አይነት አስተምሮ ላይ ተወጥረው ያሉ ናቸው ቅኔ እንኳን የሚማሩ ወንድሞች ስለምንድነው ነው የሚማሩት አብዛኛውን ጊዜ ዳዊት የሚባለውን ሊያጠኑ ይችላሉ ከዚያ ያለፈ ግን ጥናታቸው በተለየ መንገድ ነው እና ማለት ብዙ ስራ አለብን ብዬ ነው የማስበው ተባረኩ ጌታ ይባርካችሁ በኢትዮጵያ ስምንት ሰዓት ሆኗል በእኔም ሁለት ሰዓት ከሀያ ሆኗል ማረፍ አለባቸው የእግዚአብሔር ጸጋ በስቶልናል እኔም እየለመድኩ ነው አሁን በቃ እንግዲህ እየገባው ነው ወደ ማምሸቱ ማለት ነው እግዚአብሔር ይመስገን ስለነበረን ጊዜ እግዚአብሔር የተመሰገነ ይሆን አግዙዬ እና በቃ አይሻልም አዎ ይበቃል ለዛሬ ይበቃናል አሜን ከጸሎታችን በኋላ ራሱ ብዙ ሰዓት ነው የቆየ ነው እግዚአብሔር ይመስገን በጣም ብዙ አዳዲስ ሀሳቦች ነው የተነሱት እኔ ግን አግዝ እንደው እንደዚህ አይነቶቹ ሀሳቦች እንደው ዝም ብለን ሳንቋጫቸው እንደዙም ብሎ መናገሩ ብቻ ያው ፍሬ የሚኖረው ላይሆን ይችላል በርግጥ አላቅም እንዴት እንደምናረግ ያው እንነጋገራለን በቃ በርዕሶቹ ላይ ወጥ በሆነ ነገር ላይ ብንነጋገር ጥሩ ነው እውነት ነው እና ጥያቄም የሚጠየቁት ነገሮች በዛ ርዕስ ላይ ቢሆን የበለጠ ፍሬያማ እንሆናለን እኛም አድማጩም አንድ ነገር ይዞ ይሄዳል አሁን ብዙ ሀሳቦች ናቸው የሚነሱት በቃ አሁን ያነሳ ናቸው ብዙ ናቸው ደግሞ የሚጣሉ አይደሉም ትላልቅ ናቸው እና ጊዜም ልክ ነው ነገርን ነገር እያነሳው የፕላትፎርሙም አካሄድ አንዳንዴ እንደሱ ነው የሚሆነው ነው አደለ አሁን እኛ የመዳናችን ዋስትና ነበር ርሱ ግን ወደተለያየ አቅጣጫ ይሄዳል ስለዚህ ያው እንዳል እንደ ጊዜ ሁኔታ እንደ ተሳታፊውም ደግሞ ጥያቄ አንዳንድ ጊዜ በዚህ መልክም ልንሄድ እንችላለን ግን ደግሞ ከነዚህ የሚወጡትን እንደገና መወያየት የሚገባንን ርዕሰ ጉዳይ ይዘን በሌላ ጊዜ ያ መወያየት ይቻላል እንደተባለው ይሄም ጉዳይ በጣም ልንወያይበት የሚገባ ጉዳይ ነው ምክንያቱም ቅድማ አንተ እንዳልከው መጽሐፍ ቅዱስን ልክ ቤተ በቃ እንደ መመስረሻ ጽሁፍ አድርጋ ያዘጋጀችው አድርገው ነው እያቀረበው ያሉት እንደም ዲያቆን ያደርጋል ምንድን ያለው ለእምነቷ የምታምነውን ወይም ለእምነቷ እንደሚስማማ አድርጋ ነው ያዘጋጀችው ምናምን ሁሉ ብሎ እስከ መናገር የደረሰበት ሁኔታ አለና ብዙ ደፈር ያሉ አነጋገሮች አሉ ስለዚህ እንደዚህ በሂደትም የሚያጋጥሙንን ነገሮች እያነሳን ያው በደንብ እና ህዝቡን ግንዛቤ ማስጨበጥ አለብን እና ቤተክርስቲያኒቱም ደግሞ ዝም ማለቷ ቅድም እንደተባለው በጣም አስፈሪ ነው ማለት ትክክል ያልሆኑ ነገሮችን ያው እየተቀበለች ነው የመጣችሁ በእርግጥ እውነትን ነው እውነትን የምትቃወመው እንጂ እውነት ያልሆኑ ነገሮች ብዙ ጊዜ በግልጽም በስውርም ቢገቡ ብዙ አትቃወማቸው አታወግዛቸውም። አሁን ግን አንዱ ሰው ክርስቶስ አማላጅ ነው ቢል በቃ ትልቅ ኑፋቄ ተብሎ ሁሉም ነው የሚነሳበት ይህንን ግን ያው እየሰሙ እንዳልሰሙ አንዳንዶቹ ደም ልክ ነው እያሉ ጭምር ነው አሁን ይሄ ቅድም በተለይ የተነሳውን መዳን ማለት ድኛለው እየዳንኩ ነው ለሁ የሚለው አንዳንድ እንደው በአብነት ትምህርት ውስጥ ያለፉ ሰዎች ጭምር እየገዙት ያሉ ሀሳብ ነው ልክ የነበረ ትምህርት አድርገው ነው እንግዲህ እየገለጡ ያሉትና እነዚህን ነገሮች ያው በደንብ ማሳየት ይገባል ስለዚህ የያስካቸው ነጥቦች ይኖራሉ ብዬ አስባለሁ እኔ አልጻፍኩኝም ስለዚህ እነሱን እንዳአስፈላጊነቱ እያወጣን በእነሱ ዙሪያ እንግዲህ መወያየታችን እንቀጥላለን ተፋልሶ ላይም እንዲሁ ያሉንን ሀሳቦች በዚሁ እያነሳን እንቀጥላለን ስለዚህ ለዛሬው እዚሁ ላይ ቢበቃን መልካም ነው ተባረኩላችሁ መልካም አሜን አሜን አለምዬ ደናደሪ ሀያድ ደናደር አግዝዬ ደናደር ደናደሩ ደናደሩልኝአሌክስ ሌሎች ሁላችሁም ሰላም ደሩልኝ ተባረኩልኝ በጣም አመሰግናለሁ እግዚአብሔር ይባርካችሁ